Davvero un basket top con la WOC? Ah, ma mica qua. አዎ አማርኛ እንደናንተ ደም ሽቱ ስለማናወራ እንደምንም ተረዳን። እንቁጣጣሽ የአማራ ወይም የትግሬ እንጂ የሀዲያ የኦሮሞ የብሔር ብሔረሰብ አይደለም የምንለው ርዕሳችን እና አንተ ደግሞ ነው ብለህ ሀሳብ ለመስጠት ተስማምተህ መሆን አለበት የመጣኸው። አው እስቲ ነው እኔ የኢትዮጵያ ሕዝብ ነው የሚያደርገው። እንዴት ነው የሀዲያ ወይም የኦሮሞ ሊሆን የሚችለው? ኦኬ፣ በመጀመሪያ አዲስ ዓመት ማለት አዲስ ወይ ደግሞ የክረምቱን ወራት አልፈን አዲስ እንትን የምንቀበልበት ጊዜ ነው። ታምናላችሁ ይህን ብዬ የአዲስ ወቅት አስባለሁ። አዲስ ወቅት፣ አዲስ ሰኔ የሆነ ወይ ደግሞ ምንድን ነው የሚባለው ፀሐያማ ጊዜ የምንቀበልበት ወቅት ነው። ያ ማለት ድሮ አባቶቻችን አማራ ኦሮሞ ነው ምናምን ተብሎ ሳይሆን ጀስት እንደ ሀገር እንደ ካልቸር ኦልሬዲ በቃ የክረምት ጊዜ ስላለፍ ነው ምንድን ነው የዝናብ ወቅት ስላለፍን ሁላችንም ተስማምቶ ያደርጉት ነገር ነው። የአማራ ኦሮሞ ምናምን እናንተ እንደምትሉት አይነት የዘር ክፍል አልነበረም በዛ ጊዜ ጭራሽ። መቼ ነው ያ ጊዜ? ያ ጊዜ ማለት ማየው ድሮ ነው። ኦፍኮርስ ድሮ ነው፣ ድሮ ምክንያቱም ማለት አሁን እዛ አምናም ድሮ ነው፣ 10 ዓመት በፊትም ድሮ ነው፣ መቶ ዓመት በፊትም ሺህ ዓመት በፊትም ድሮ ገባኝ። ስለሆነ እስኪ የሆነ ጊዜ ወቅት ከነገስታት አንጻርም መግለጽ ትችላለህ? የሆነ ጊዜውን ንገረኝ። እኮ ገባኝ። ለምሳሌ አሁን አንተ አሁን ዛሬ ጳጉሜ አንድ ነው ብለህ የምታስበው መች ነው እንደዛ የተደረገ? ደግሞ ለምንድን ጳጉሜ አንድ የተባለው? ለምን ነሐሴ 30 ጨርሰን ዛሬ ለምን መስከረም አንድ ብለህ አታከብርም? ብለህ እኮ መች እንደሆነ አታውቀውም። ለዛ የሆነ ጊዜ ብቻ ተስማምተው ለእኔ ዛሬ ጳጉሜ አንድ አይደለም። እሺ፣ ምንድን ነው? አይ ለእኔ ሌላ ወር ነው፣ የሀዲያ ወር ነው። እሱን ምን ያደርግልሃል? ግን ጳጉሜ አንድ የኛ አይደለም፣ የኔ አይደለም። ለእኔ ጳጉሜ አንድ አይደለም። ዛሬ ኦኬ፣ ዛሬ መስከረም አንድ ነው ማለት ነው ለአንተ። በኮፕቲክ ካለንደር ነው እሱ። በኮፕቲክ ካለንደር ጳጉሜ አንድ፣ እኛ ጳጉሜ የለም። ራሱ የአማራውን ራሱ ለመጥራት ቃቁሜ ይላሉ። ጳን ቃ ቀይሮ ማለት ተሳስተው። ምክንያቱም ለምሳሌ ወለ እኛ ጋር ብርድ ልብስ ለማለት ብርድ ብሊስ ሊሉ ይችላሉ። ቢካውዝ እኛ ምሽት የምንለብሰው መልበሻ ብርድ ልብስ ብለን አንጠራም። የእኛ በራሳችን ቋንቋ ነው የምንጠራው እና ከአማራ ስንሰማ ተሳስተን ሰምተን ብርድ ልብስ ብርድ ብሊስ ምናምን እንላለን። የእኛ ቋንቋ ስለ አይደለም። እንደዛውም ጳጉሜ ራሱ ቃቁሜ ነው የምንለው። ጳጉሜ ራሱ የአማራም አይደለም ባይዘው የዋትኮል የግብፅ ነው። ከግብፅ ኮፕቲክ ካለንደር ነው ኮፒ ተደርጎ የመጣው። ያው ስትሪ ላይ ያለ ነው። አሁን እኔ ከራስ ሳይሆን ጎግል ማድረግ ትችላለህ፣ ምንጮችን መጥቀስ ትችላለህ እዚሁ ማለት ነው። እና ኮፕቲክ ካለንደር ላይ ፋይቭ ዳይስ አሉ ማለት ትርፍ ማለት ነው። መመልከት ትችላለህ። የኢትዮጵያ ብቻ ምናምን የሚባለው ውሸት ነው። ይኸው እዚህ ጋር ኮፕቲክ ካለንደር ቼክ አድርግ እስኪ፣ 5 ትርፍ ቀናት አሉ ማለት ነው። ካለንደሩ ራሱ ከግብፅ የመጣ ነው፣ የኦርቶዶክስ እንጂ የሀገር አይደለም። ሀገር በፖለቲካ ነው እንጂ የምትመሰረተው በሃይማኖት አይደለም። ድሮ በእርግጥ ሃይማኖትና ሀገር ባልተለያየችበት ጊዜ የኢትዮጵያ የሆኑ ብዙ ነገሮች ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተቋም የተወሰዱ ናቸው ማለት ነው። ግን በኋላ ላይ ሃይማኖትና መንግስት ሲለዩ የኦርቶዶክሱ ለኦርቶዶክስ ሆኖ መቅረት ሲችል የኦርቶዶክሱም የሀገር ሆኖ ቆየ ማለት ነው። ከነዚ ውስጥ አንዱ ካለንደር ነው። ካለንደሩ የኦርቶዶክስ ነው። ዛሬም በነገራችን ላይ አንተም ልታምን ትችላለህ፣ ብዙ የኦርቶዶክሶች ካለንደራችን የኛ ነው ለኢትዮጵያ ኦርቶዶክስ እኮ ካለንደር የሰጠ ይችላሉ። ይህም መከራከር አትችልም። ቢካውዝ ራሳችሁ እንደዛ ነው የምታምኑት ማለት ነው። ስለዚህ የእናንተ ካለንደር ነው የኦርቶዶክስ ነው። የሙስሊም አይደለም፣ የጴንጤ አይደለም፣ የኢ አማኒ አይደለም፣ የፋንዳኖ አይደለም፣ የባቀፈት አይደለም። የኦርቶዶክስ ካለንደር ነው። በኦርቶዶክስ ካለንደር ነው ጳጉሜ አንድ እንጂ በእኛ ካለንደር ጳጉሜ አንድም አይደለም። እኛ ለአቆጣጠር ብለን ዝም ብለን ተስማምተን እንኖራለን እንጂ የኛ አይደለም ኦሪጂናል ማለት ነው። የኛ የሚባለው ፈጥረን የምንጠቀመው ነገር ነው። ስለዚህ እንቁጣጣሽ እንዴት በዚህ ልክ መጥቶ የሀዲያ ሊሆን እንደሚችል አልነገርከኝም። ድሮ አልክ፣ ድሮ መቼ ነው ብዬ ጊዜውን ስላልነገርከኝ ያው ምን ላርሽ? ላወራ ነበር ጊዜውን ብትነግረኝ። ይቅርታ ወንድም። መቼ አዎ፣ ላውራ፣ እኔ ላውራ። እሺ እሺ አውራ። ይሄ ይቅርታ አድርግልኝ። የሚባለው በዓል እንቁጣጣሽ የሚባለው በዓል ከአማራ ነው ወይስ ከየትኛ ነው? ሁሉም ብሔር የራሱ የሆነ ባህል አለው። ሁሉም ብሔር የራሱ የሆነ እንትን አለው፣ የራሱ የሆነ ካልቸር አለው። ይሄ የማይካድ እውነት ነው። ነገር ግን የኢትዮጵያን ሕዝብ እንደ አጠቃላይ አንድ የሚያደርግ ባህል ነው እንቁጣጣሽ። ሁሉንም አንድ የሚያደርግ ነው። እንዴት በእርግጥ አድርጎ አማራ ነው ማለት እንዴት አድርጎ ኦሪጂኑ ከአማራ ባህል ነው። በነገራችን ላይ ኦሪጂኑ ከአማራ ነው። እንቁጣጣሽ ከአማራ እንደመጣ ኦሪጂኑ ግልጽ ነው። እሺ፣ አሁን ጥሩ መጣ። አንተ አረፍ አረፍ ተናጋሪ ነው። ይሄ ኦሪጂኑ እውነታ ነው። ከአማራ ነው ካል ከቅድሙ እያልኩ የነበረው ይሄ ነው። የአማራ ነው፣ በአፈ ታሪክ የመጣ ነው። የአማራ ቅድም ባልኩት ምናልባት ከመጀመሪያው ከነበርክ ኤክስፕላኔሽኑን ልንገርህ እና
አንዱ ንግስት ሳባ ሰለሞን ጋር ሄዳ ለጣቷ እንቁ ሰጥቶ ለሆዷ ምኒልክ ፈርስትን ሰጥቶ ምናምን ምናምን በሱ የመጣ ነው ይባላል። በሌላ በኩል ደግሞ ያው የበዓሉ ጊዜ ብዙ ስራ ስላለ ጣጣ ስላለ ያ ጣጣው ግን እንቁ ስለሆነ እንቁ ጣጣሽ ይባላል። ምክንያቱም ይበላል፣ ይጨፈራል፣ ይደነሳል። ስለዚህ ጣጣም ቢሆን እንቁ ነው፣ እንቁ ጣጣሽ ምናምን እንደዚህ የሚባሉ ኤክስፕሬሽኖች በየበዓሉ እንሰማለን። ያማራ ነው፣ ከቋንቋውም ከምኑም ከስራው መሰረቱ ያማራ ነው። ያማራው ነው ወደ እኛ የተስፋፋ ነው፣ የእኛ አይደለም ነው እያልኩ የነበረው። አንተ ተስማምተሃል ማለት ነው ከዚህ እንደዚህ ካልክ ማለት ነው። ክርክር የለኝም። ምክንያቱም እኔም እያልኩ የነበረው ያማራ ነበር ግን የአማራ ካልቸራል ሄጂሞኒ ነበር በኢትዮጵያ ውስጥ። ሰለሞኒክ ዳይነስቲ 1270 ላይ ከተመለሰ በኋላ የሀዲያ ሳይሆን ወደ ኢትዮጵያ ተስፋፋው፣ የኦሮሞ ሳይሆን ወደ ኢትዮጵያ የተስፋፋው፣ የአማራው የኢትዮጵያ ተደርጎ ለኢትዮጵያውያን ተስፋፋ በግድ በኃይል በወረራ። ግን የሀዲያው እዚሁ እንኳን ለኢትዮጵያ ለመስፋፋት ቀርቶ እዚህ እንኳን የሀዲያ ተብሎ ራሱ ሲገለጽ ይበሳጫሉ። ትክክል አይደለም፣ ለምን ይህንን የኢትዮጵያውን ተቀበሉ ይባላል። የኢትዮጵያ የሚባለው የአማራው አየህ። ስለዚህ አንተ ከነገ ተስማምታል ማለት ነው። የአማራ ነው ካልክ እኔ የኢትዮጵያ የሀዲያ መሆን አሳምነኝ ስል ነው የገባኸው። ግን ያው የአማራ መሆኑ ስላመንክ ሌላ ሰው ሊቀይር ጀነራል። ግን እኮ ሰው ቢያከብር ምንም ችግር የለውም ነው። አሁን ሀዲያ ችግር አለው እያልኩ አይደለም እኔ ችግር አለው እያልኩ አይደለም። በመጀመሪያ አንተ ለምሳሌ ይሄ ኮት የኔ ከሆነ ይህን ኮት ተውሰ አምነ የመለሰ ኮት ነው ወይም የደበሮ ኮት ነው ተውሼ ነው ብለ አምነ ከለበስክ ሰውን ስጠይቅ የኔ አይደለም የደበሮ ነው ብለ ማውራት ትችላለን። ነገር ግን ይህንን ኮት የኔ ነው ብለህ ማውራ ብለህ ከለበስኩ እኮ ሌብነትም ነው ሊባል የሚችለው፣ ወይም እኔም ሊከስ ይችላሉ። የሆነ ጊዜ ላስወልቅም ይችላለሁ፣ መንገድ ላይ በእጅ ያዝ ልል ይችላለሁ። የሆነ ቦታ ላይ አቧራ አለ በልብስ ስር ክተት ልልም ይችላሉ፣ የኔ ኮት ስለሆነ ማለት ነው። ስለዚህ የአማራን እንቁጣጣሽ እኛ የእኛ እያለ ለምንድን ነው የእኛ ዘመን መለወጫ አለ የአሁድ የሚባል የአሁድ እናንተ ታከብራላችሁ አታከብሩም? አማሮች የአሁድን ታከብራላችሁ አታከብሩም? የሀዲያ የአሁድ እያለ የአማራን እንቁጣጣሽ ለምን አከብራለሁ ነው። ይህንን ፕሩፍ የሚያደርግ ሰው ነው የሚፈልጉ ነው። አሊያም ያው ትክክል ነው ብለን በኢትዮጵያ ስላልወጣ እኮ ነው እንጂ ይከበር ነበር። ኦፊሻል ለምንድን ነው ያልወጣው? የእናንተ የአማራ ወጥቶ ያዲያ ለምን ያልወጣ? እኔ እነግርሃለሁ ለምን አልወጣም። እሺ መልስልኝ፣ ወይ ነው መልስልኝ፣ ለምን አልወጣም? ምክንያቱም ታውቀዋለህ፣ የአማራ እንቁጣጣሽ ለኢትዮጵያ ሆኖ ለሁሉም ቦታ ደርሶ ያዲያ ያሆነ ግን ለሁሉም ቦታ ያልደረሰበትን ምክንያት ትነግረኛለህ ወይስ ልንገር? ይኸውልህ ትሩዝ የሆነ ነገር ልንገርህ፣ እኔ ከአንድ ሳይድ ሳልወግን በስትክክል ያለውን ታሪክ ልንገርህ በስትክክል የትኛውም ዘመን እኔ ልክ እንደ ሰው ማለት ነው፣ በየትኛውም ዘመን የነበሩ ነገስታቶች፣ በዛ ዘመን የነበሩ ገዢዎች እነሱ የሚያምኑበትን እና እነሱ የሚያውቁትን ባህል ነው እንጂ እንትን የሚሉት የሆነም ባህር ያው የንጉስን ስርዓት ታውቀዋለህ። ሞናርኪዝም እንደዛ ነው፣ ያለውን ስርዓት ማምጣት ነው። ስለዚህ መሆን አለበትማ ነው። አዎ ልክ ነህ። እንዴት እንደመጣ እየነገርከኝ ነው፣ ግን መሆን አለበት ወይ? መሆን አለበት ነበረበት ወይ? መሆን አለበት እንደዛ መሆን አለበት ወይ? እንዴት እንደመጣ እየነገርከኝ ነው፣ ግን የመጣበት አመጣት ትክክል ስላይደለ ንጉስን ምን ብለህ ትከሳለህ? ማን ነው ንጉስ? ኃይለስላሴን ነው ምኒልክን ነው ንጉስ ያልከኝ? እሱ የኔ ንጉስ ስላልነበረ ያው እናንተ ናችሁ የነበሩት ነገስታቶች ንጉሶች ናቸው። እነሱን አትከሳቸው መቼም። የአማራ ንጉሶች ናቸው እያድያ አይደሉም። እነሱ ደግሞ ንጉሶች ባህል ነው ያወጡት። ገባ? እሱ እነዛ ንጉሶች ለአንተ ለእኔ አይደሉም፣ ለእኔ ወራሪዎች ናቸው። እኔ ማውቀው ማን ነው? እውነቱን ነው የምነግርህ እኮ አንተ እኮ ይኸውልህ፣ አንድ ነገር ልንገርህ፣ ምናልባት ጥሩ እያወራ ስለሆነ እናንተ የምትቀበሉትን ነገር እኛም እንድናንተ እንድንቀበል አትጠብቅ። እኛ የምንሰጣቸው ዴፊኔሽኖች አሉ፣ ለእናንተ ባህል፣ ለእናንተ ነገስታት፣ ለእናንተ ሰዎች፣ ለእናንተ ባህል ማለት ነው። ሶ ምኒልክም በል ኃይለስላሴ በል ወይም ከዛ በፊት የነበሩት የእኛ ነገስታት አይደሉም፣ የእናንተ ናቸው። ለእኛ ነገስታቶች አሉልን። ገራድ ለምሳሌ ገራድ መየኮ መብት ነው እሱ። አዎ ገራድ መየኮ ያድያ ነው። ገራድ መል ነው ያድያ ነው። ገራድ ማለት ንጉስ ማለት ነው። የእኛ ነገስታቶችን ሙሉ እንጠራልሃለሁ ማለት ነው። እነሱ የኢትዮጵያ ሳይባሉ የአማራ ነገስታት ግን የኢትዮጵያ ይባላሉ። ዊች ኢዝ አንፌር ትክክል አይደለም። ይህንን ማጥራት ነው ያለብን ማለት ነው። በተሳሳተ መንገድ የትም ማይል ብትጓዝ መመለስ ነው እንጂ ያለብን። አይ አንድ በቀን ስለተሳሳተን ዝም ብለን እንጓዝ ብትል ሞትህን ነው የምታፈጥነው። ስለዚህ የኢትዮጵያ ታሪክ ተብሎ የአማራ ታሪክ ስለሆነ የተስፋፋው አሁን መስተካከል አለበት። የአማራ የአማራ መባል አለበት። አማራም ፕሮድ መሆን አለበት። በዚህ ለምሳሌ ሁ ምሳሌ ልንገርህ። ቅድም ተናግረሉና ባለፈው ስልሜ የሚባል ስልሜ ስልሜ ቦያ ስልሜ የሚባለው የሀዲያ ባህላዊ ጨዋታ ነው። ፍልስፍና ነው ነገችን ላይ ትያያዛለ ከዛ ፊት የቀደመው ከኋላ ያለውን እየገረፈ በርታ እያለ ተነጣጥለ በሀዲያ ላይ አትሄድም፣ ተደጋግፈ ነው። ለምሳሌ እኔ ነጋዴ ከሆንኩኝ አንተ ሱቅ ከከፈት ገንዘብ ሰጥቼ ሰፋ ያለ ነገር ማስከፈት መደጋገፍ ምናምን፣ ይሄንን ባህል በፍልስፍ
በጨዋታ መልክ ተፈላስፈን በሰው ጭንቅላት ላይ የምንጭንበት ነው። እሱ ጨዋታ የትም ይስፋፋ እንጂ የሀዲያ መሆኑ ይታወቃል። እና በስህተት በሰባተኛ ክፍል መጽሐፍ ላይ የወላይታ ነው ተብሎ ሲመዘገብ እኛ ታሪካዊ ዳራውን ጠቅሰን ተከራከር፣ ስህተት ነው ይቅርታ ተብሎ የሀዲያ መሆኑ ተጠቅሶ ተጻፈ። ቅር አላለንም፣ እንደውም ተከራክረናል የሀዲያ ነው ብለን። የአማራ ወንድሞቻችን ላይ ያለው ችግር ምንድነው? የአማራ ነው ስትል ደስ አይላቸውም እንዴ? ደስ ልላችሁ ይገባል። እንቁጣጣሽ የእናንተ ነው፣ በቃ ደስ ልላችሁ ይገባል። እኔ ቅን ስለሆንኩኝ ነው የምናገረው። እኔ ዘርፌ የኛ ነው ብልስ ነው የእኛ ነው በቃ እናንተን አይመለከታችሁም ብልስ እንዴ? የእናንተ እኮ ነው እያልን ያለ ነው። እኛን አይመለከትንም፣ የእናንተ ነው። ከፈለግን እናከብራለን፣ ካልፈለግን አናከብርም ነው። እንደ ሀዲያ ግን የሀዲያ ልጆች አሁን እንቁጣጣሽን ነው የአሁዴን ነው ማክበር የምትፈልጉት? የአሁዴን ነው ካላችሁ አንድ ቁጥር ጻፉ። እንቁጣጣሽን ነው ካላችሁ ሁለት ቁጥር ጻፉ። እስኪ አሁን የሀዲያ ልጆችን ተመልከት፣ አይፈልጉም። እስቲ ማክበር ትፈልጋላችሁ? እንቁጣጣሽ የእናንተ ነው ብላችሁ መቀበል ትፈልጋላችሁ? አንፈልግም ካላችሁ አንድ ቁጥር ጻፉ። ይኸው ተመልከት፣ ይኸው አይፈልጉም። ስለዚህ ካልፈለጉ የአማራ ነው ማለት ነው። አማሮች ያንን በስነስርዓት ይዘው ጠብቆ ማቆየት ነው። የሀዲያ የአሁዴ አለ፣ የአማራ እንቁጣጣሽ አለ። እንዲህ ያሉ በዓላት ተሰብስቦ የኢትዮጵያ ባህሎች ተብሎ ሊገለጹ ይችላሉ እንጂ የአንድን ወስዶ የኢትዮጵያ አጠቃላይ ማድረግ የኢትዮጵያ የሁሉም ማድረግ የሌሎችን ደግሞ አንዴ አንዴ ላውራ ዳስ ሮንግ አንዴ አሳቢን ልስጥ። አሁን የእናንተ እንቁጣጣሽ እንዲህ ዶሚኔት አድርጎ እንትን እንዲል የሀዲያ ባህል ደግሞ ሞር እንዳይወጣ ያደረገው የእናንተ የምሁራኖቻችሁ ችግር ነው። አሁን ለምሳሌ እናንተ ፕሮፌሰር አለ፣ ፕሮፌሰር ላጲሶ የሚባል አለ። እሱ ሞር እንኳን ስለ አማራ እንዲህ የሚጽፈው ስለ ኢትዮጵያ ታሪክ የሚጽፈው እንጂ የሀዲያ ሞር ሂስትሪ ቢወጣ ኖሮ ያን ያህል ኢንፍሉዌንስ አይደረግም ነበረ። ያ ነው እንጂ አማራ የሆነ ጨቋኝ የሆነ ታሪክ ስላለው አይደለም። ይኸውልህ እሱ ላይ መልስ አለኝ። ይኸውልህ እሱ አይደለም ምንድን ነው መሰለኝ የሆነው የኢትዮጵያ ቴሌቪዥን ላይ መቼም አንተ እድሜህን ዝም ብዬ አንድ 30 25 አድርጌ ብገምት ማለት ነው ከ25 ከ30 አድርጌ ብገምት እኩያ አድርጌ ከኔ ጋር ብገምት እኔ ልጅ እያለሁ እስከ ዛሬን ድረስ በነገራችን ላይ ግን አሁን አልፎ አልፎ የሀዲያም ጣል ስለሚደረግ አሁንን ልተውና ወደኋላ እንሂድና አንድ 10 15 ዓመት ሄደ የኢትዮጵያ ቴሌቪዥንን አስብ፣ ሬዲዮን አስብ። የምንለቀቀው ሙዚቃ በሬዲዮም ይሁን በቴሌቪዥን የምንለቀቀው ድራማ እስካሁን ድረስ ለምሳሌ ቤቶች ድራማ ላይ ወርቄ ተብሎ ሲነገር ካራክተሪስቲኩ የአማራ ነው እንጂ የሀዲያ አይደለም። ሀዲያ ላይ ወርቄ የሚባልም ስም የለም፣ እንደዛ ተጠራሪም የለም። ድራማቸው፣ ሙዚቃቸው፣ ንግግራቸው፣ ቋንቋ፣ ኤቭሪቲንግ የአማራ ነው። ያን ስለሚያቀርቡ በቴሌቪዥን የመታየት እድል ያለው ይስፋፋል። አንድ በል የመታየት እድል የሌለው አይስፋፋም። ይህንን ከዚህ በኋላ ከዛ ቀደም ብለን ደግሞ በነበሩት ዘመናት ቴሌቪዥን ባልነበረ ዘመን ኃይለስላሴ ምኒልክ ምናምን በምትባልበት ዘመን ወረራ ነበር። ማንም የሚያምነው እነሱም ሀገር ለማቅናት ነው ይላሉ እንጂ ወረራው ማንም ያምናል ያው እንዳክዱ። ወረራው ላይ ሁለት ነገር አለ፣ ሪኔሚንግ ኦር ሪፕሌሲንግ ፕሌስ ኤንድ ፐርሰናል ኔምስ የሚባል ነገር አለ። ለምሳሌ አዳማ ደርሶ ናዝሬት ብሎ ሲመቀየር ይሄ ሪኔሚንግ ኦር ሪፕሌሲንግ ፕሌስ ኔምስ የሚባለው ነው። ሁለተኛ ጡሜ በሚባል ልጅ ከደርሶ ገብረ ክዳን ወይም ገብረ ሚካኤል ወይም ሰላሙ ይላሉ። ይሄ ሪኔሚንግ ኦር ሪፕሌሲንግ ፐርሰናል ኔምስ ነው። የሰው እና የቦታ ስሞችን ከሰፈር ቋንቋ ከአካባቢ ቋንቋ ይልቅ ወደ አማርኛና ወደ ኢብራይስጥ የመቀየር ስራ ነበር። ኢብራይስጥ ካልኩት አንድ ልጠቅስልህ ከፈለግኩ ዋቸሞ የሚባል ከተማ ይደርሱና ሆሳና ብሎ ይቀይራሉ። ሆሳና ኢብራይስጥ ነው፣ የሀዲያ ቋንቋ አይደለም። በሀዲያ ዋቸሞ ነው ወይም ሴሽዱና ወይም ዋቸሞ ብለን የትኛው የሚባል ብቻ ሀዲያ የአዲሳ ቋንቋ ነው። ዋቸሞም ተባለ ሴሽዱና ተባለም የአዲሳ ቋንቋ ነው። ነገር ግን በኢብራይስጥ ቀየረው። ማን ራስ አባቴ ቧ ያለው የሚባል ቧ ያለው የማን ዘመድ ነው ወይም ማን ነው? የምኒልክ የክስት ልጅ ነው፣ አማራ ነው። አየህ፣ ይህንን ነው እኛ አሁን እየቀየርን ያለ ነው። ለዚህ ነው ባይዘ ዩኒቨርሲቲን ዋቸሞ ዩኒቨርሲቲ ያለው ከአሁኑ። ለምን ወደፊት ከተማው ሲቀየር ዩኒቨርሲቲውንም የመቀየር ችግር እንዳይፈጠር ቀድመን ዋቸሞ ዩኒቨርሲቲ ብለናል። ሁሉ ነገር ዋቸሞ አገን ጨርሰናል። አሁን ኦፊሻሊ ዋቸሞ ከተማ ብለን ነው የምንቀይረው ሆሳዕናን ማለት ነው። ምክንያቱም ስህተቶችን ማረም ነው ያለብህ። ያለፉ ስህተቶችን ካላረምክ እየደገምክ ነው የምትሄደው፣ ትውልድ አይማርም። ሶ ነገስታቱ የአማራን ባህልና ቋንቋ ሃይማኖትን ኦርቶዶክስን ጨምሮ እያስፋፉ ነበር፣ በጉልበት ማለት ነው። በተሸነፉቱ ላይ መጀመሪያ ወረራ ያደርጋሉ። ካሸነፉ ይህን ከብት ያላቸው ንብረት ይዘርፋሉ። ቀጥሎ ቋንቋ ይችላሉ፣ ስም ይቀይራሉ፣ የከተሞች ስሞችን ይቀይራሉ። ከዛ አማራይዝድ ያደርጋሉ። ስለዚህ ፈረንጆችም ኢትዮጵያውያንም ሲጽፉ ዜር ዋዝ ቱ ፕሮሰስ ብሎ ነው የሚናገሩት። ዘ ፈርስት ፕሮሰስ ኢዝ አማራይዜሽን ኤንድ ዘ ሰከንድ ኢዝ ኦርቶዶክሳይዜሽን። የንጉሱ ሃይማኖት ኦርቶዶክስ ነው፣ የንጉሱ ብሔር አማራ ነው። ስለዚህ
አማራ ማድረግና ኦርቶዶክስ ማድረግ የሚባል ታሪክ አለ። ይሄ ሀቅ ነው፣ የተጻፈ ስትሪ ነው። ጥላቻ አይደለም፣ ሌላ ነገር አይደለም። የነበረ ነው ነገር ማለት ነው። ይሄ ከሆነ በእንደዚህ አይነት መንገድ የመጣውን ነገር ለምሳሌ የእኔ ስም መለሰ ነው፣ በዛ ኢንፍሉዌንስ ውስጥ ማለት ነው። ቀየርኩት ምን ብዬ? ቀድሞ ደበሮ ነበር፣ ትምህርት ቤት ሲገባ መለሰ ስሉ እንዴ ለምንድን ነው በሀዲያ ስሜ ትምህርት ቤት ያላስገባሁም ብዬ ወደ ነበረው መለስኩ። ደበሮ አለ፣ የሀዲያ ስሜ ደበሮ ነው። መለሰ አማርኛ፣ እኔ ሀዲያ ነኝ። መለሰ ምን ማለት እንደሆነ አላውቅም ነው ያልኩት ፍርድ ቤት እጅ። ምክንያቱም አማራ ላይ ሄደ የሀዲያ ስም አታገኝም። በሀዲያ የወጣ ጡሜቦ የሚባል ሎምቤቦ የሚባሉ ስሞችን አታገኘው አማራ ላይ። ለምን የአማርኛ ስሞች በሀዲያ ይገኛሉ? አየህ፣ እንደዚሁም እንቁጣጣሽም፣ ዋና ፖይንታችን የዛሬው እንቁጣጣሽም የአማራ ሆኖ የሀዲያን የአሁደን በዓል ሪፕሌስ አድርጎ ነበር። አንድ በእንቁጣጣሽ አንድ ደግሞ በመስቀል ሪፕሌስ አደረጉ። እኛ ደግሞ አነሳን፣ መስቀል የሚለውንም ቆርጠን አነሳ ነው፣ እንቁጣጣሽን ባሉንም ቆርጠን አነሳ ነው። እንደ ዘመን መለወጫ የምናከብረው ያሆደን ነው። ስለዚህ ወንድምዬ አንተ አማራ ከሆንክ እኔም ሀዲያ ነኝ፣ ኢትዮጵያውያን መሆናችን አንድ ያደርገናል። ዊድ ሼር ሴም ሲቲዘንሺፕ። አንተም ኢትዮጵያዊ ነህ፣ እኔም ኢትዮጵያ፣ ፓስፖርታችን እንደዛ ነው። ግን አንተ የምታከብረው እንቁጣጣሽ ነው፣ እኔም አከብረው ያሆደ ነው። ዘመን መለወጫችን ነው። አማራ ወቅት ቆጥሮ እንቁጣጣሽ ካለ ሀዲያም ወቅት ቆጥሮ ያሆደ ነው የሚለው በቃ ይሄ ነው እውነቱ። እዚህ ላይ አንተ ጋር የተግባባን ይመስለኛል። ካልሆነም ግን ግንዛቤ አግኝታ ብዬ አስባለሁ። ሌላ የሚከራከር ካለ ማስረጃ አለኝ ተሳስተሃል የምል ካለኝ ጀነራል፣ እስቲ ስም ቁጥር ጻፍ። ታንደር አመሰግናለሁ። እሺ፣ ለማንኛውም ይመች። እንትኔን አድንቅ ያለው እንትን መኮናብር መኮናለ እንዴ ኩክ ኒኮሊታ እኮ ነኝ ችሮ እንትኑ ጸባዩ አረብ ነው። ሌሎቹ ይሳደባሉ፣ አልተሳደበም። ጀነራል ምን ቁጥር አሪፍ ነው። ኒኮሎ ሊአኳን ምሮይሽ ተይ ማስረጃ ላይ ተመስገን ወልደ ማርያም ገስት ጠይቅ። ተመስገን ወልደ ማርያም ማስረጃ አለኝ የምትሉ ሰዎች ያቺ ሴት የምትመስል ነገር እቺ አትናሲያ ምናምን ቅድም ስትሳደብ ነበረችው ምላሳ መጫው ልትሳደብ ነው። ተሳዳቢ ነች እኮ ተው፣ ቅድም ስትሳደብ ነበር። ልትሳደብ ነው እሷ በኮሜንት አልበቃ ብሏት በድምፅ ልትሳደብ ነው። ገስት ጠይቁና በማስረጃ እኔን ጀነራል አንተ ንገር ያስገባኝ። አሌክስ አንተ ስትከራከርም ነበረ አማራን ደግፈ፣ ግን አሌክስ የሀዲያ ልጅ ነው የሆሳዕና ልጅ ነው ብቻ ታው እሱ ገብቷል። እኔ የተሳሳተ ነገር ካለ መጠየቅ ትችላል። የእኛ ልጆች ችግራቸው ምንድነው መሰለ ኦርቶዶክስ ስለሆኑ የእኛን ባህል ማነው የአማራን የአማራ ችግሩ ምንድን ነው? ኢትዮጵያ ውስጥ ኦርቶዶክስነትን ሲያስፋፉ እንደ ሃይማኖት ሳይሆን ያስፋፉት የአማራ ባህላዊ ሃይማኖት አድርጎ ያስፋፉት። እኔ ለኦርቶዶክስ ክብር አለኝ፣ ግን ኦርቶዶክስ ማለት የአማራ አይደለም። ኦርቶዶክስ ኦርቶዶክስ ነው፣ እምነት ነው። ነገር ግን የአማራ አድርጎ አስፋፉ። ስለዚህ የኦርቶዶክስ ተከታዮችን አማራይዜሽን ውስጥ ለማስገባት በዛ ሰበብ ማለት ነው። የሀዲያ ኦርቶዶክሶች ዘይዱ ሀዲያ እየተናገራችሁ በሀዲያ እየዘመራችሁ የሀዲያን ባህል እያከበራችሁ ኦርቶዶክስ መሆን ይቻላል። የግድ ኦርቶዶክስ ለመሆን አማራ መሆን አለብህም እንዴ? ኤኒዌይስ እንትናን ተቀብያለሁ። ተመስገን ተመስገን። ፕሊስ ጥያቄ ካለ እስኪ ጥያቄ ካለ ይጠይቆና እንድረዳ አስገባ። እስኪ አሌክስ የሚባለውን ቅድም ኦርቶዶክስ ያልከሆነ አስገባና እስኪ ጠይቆ የሆነ ነገር። እሺ አሌክስን አስገባለሁ። ከዛ በፊት ግን ከተመስገን ማስረጃ አለኝ ብሎ ስለሆነ የገባው ከእሱ ጋር አውራና እስከዛ አሌክስ ገስት ጠይቀኝ ወይ ኮመንትም እስኪ ስምህን ልየው። ኮመንት ጻፍልኝ፣ አንድ ቁጥር ወይ ሁለት ቁጥር ጻፍልኝና ልይ። ተመስገን ሰላም ነው? አለን እግዚአብሔር ይመስገን። እና እስቲ ማስረጃ አለኝ ስትል ነበር አሁን ባወራሁት ነገር ላይ ዲስፕሩፍ ለማድረግ ወይም እኔ እንደተሳሳትኩ ለማሳመን ወይ ለመናገር ነው የመጣሁ ብዬ ነው የሚቀበለው። ማስረጃ ምንድን ነው? እንቁጣጣሽ የሀዲያ አይደለም የምን ነው? ወይም ደግሞ ሌላም ነገር ካለ ድምፅህን ጨምረህ ተናገር። ስህተት ካወራ አስቆማለሁ። አዎ ትንሽ ጨምር፣ ይሰማል። ጨምር በቃ አንተ አማራ ነህ። አቶ ፈያያ ወጣ ወጣ ወጣ። አቶም ፈያያ ካልክ አንተ ሀዲያ ነህ። ሀዲያዎች አትምጡ። ሀዲያ ናቸው በዚህ ነገር ላይ ማትስማሙት አለ መሰለ ማለ በብዙ ነገር ላይ የራሳችን ባህል የራሳችን ታሪክ እንዲሰረቅ እያደረጉ አሉት። እኛ በእኛ ውስጥ ያሉ ናቸው ብዙዎቹን እኔ እዛ ከኦሮሞም ከአማራ ጋር ስለምንውል
ብዙዎቹን ለይተን አጣርተናል። ከኛ ጋር በክሪክር በአንድ እግር ቆሞ የሚከራከሩት ወይም ከነሱ ጋር በስድብም ስንሳደብ የራሳችን ውስጣዊ ማንነቱን ማለት ነው አሁን እነሱ አያውቁም ምን አይነት ባይል አከባበር እንዳለ ምን አይነት በሽማግሌው እንኳን ባይል እንዳለ እነሱ ምንም እኛን ስለማይረዱ ብዙ ጊዜ በአንድ እግር አሁን ብዙዎቹን አውቀናል ብዙዎቹን ለይተን አውጥተናል ምንድነው እኔ እነሱን ሌላ ትርጉም ኒሲኔ ማት ፈራኝ ደለ ይዋቃ አዳቀለከ ማንንም አጨቀም እሱ ምን እጥወሙ ፊል ኒሲኔ በቃ ታኒ ወሮ ዮ እንትና መጀመሪያ ወለ አሌክስ ነኝ ብለ ኮሜንት ስለሰጠኝ እንጂ ያወቁ ኦፊሻል ሚዲያ ስል አላወቁም ኦፊሻል ሚዲያ የሚል ጠይቆኝ አይቻለሁ ግን አሌክስ መሆኔን አሁን ነው ያሳወቀኝና እስቲ ጀነራል ይው አሌክስን አስገብቻለሁ ምንድን ነበር ጥያቄው እሱ ይግለጽ አንተ ቀድመህ የምታነሳው ነገር አለ ኦኬ ማሌ ቴንክ ዩ አሌክስ ሲቀጥል የምትጠይቆ ጥያቄ አለ አሁን ማሌ በተናገረው ነገሮች ሊትገባ በጣም ፈልጋል ኮሜንትም ሲጽፍ አይቻለሁ ጠይቆ እስኪ የምትፈልገው ኦኬ ጠይቃለሁ በመጀመሪያ እንዴት ዋላችሁ እንዴት አመሻችሁ ምን አለ መሰለ አንድ ነገር ስናወራ ላይክ እኔ አሁን ለጠይቄ ያሰብኩት አንዳንድ ጊዜ ኖርማሊ አፕሪሼት አረጋለሁ የምትሰራውን ፖለቲካ እከተላለሁ ላይክ ፎሎ አድርጌ የምታወራውን ብዙ ጊዜ አያለሁኝና አንዳንድ ጊዜ የሆነ ታቃለ ጥላቻ ያለ አይነት ነገር ይመስልና ስትናገር ኦርቶዶክስ ላይ አሁን አሌክስ እንድናል ቆይ ሰዓትም ለመጠቀም ብዙ ሰው ገስት ይጠይቀኝ ነው እኔም ደግሞ አውርቼ ልወጣ ነው ቆይ መስመር ላይ ነው ኖ አደቂቃ አይደለም በደቂቃ አይደለም በስራት እናወራለን አሁን አንተ የተመቸን እንደዚህ ነህ እንደዚህ ነው ከማለት ወጣና እንድናደርግ ለኔ አድናቆትም ካለ ውስጥ ላይ ከመት ትችትም ካለ ውስጥ ላይ ከመትና አሁን ቆይ አንዴ ተረጋጋ እንጂ አሁን በመናወራ ርስ ላይ እንቁጣጣሽ ያዲያ አይደለም ያማራ ነው አንድ ማትስማማ ከሆነ ለስማማም ያዲያም ነው ብለ መግለጽ ትችላለህ መልስላለሁ አንድ በል ሁለተኛ ያሆዴ ያዲያ ዘመመረ ወጫ ነው መስቀል የኦርቶዶክስ ነው በቃ የዛው ሐሳብ ይሄ ነው በዚህ ላይ ችግር አለ አሌክስ ማትስማማው ነገር አለ ምትስማማ ከሆነ አድያኔ ቀቃሃለሁ ምትስማማ ከሆነ ውጣ ማትስማማ ከሆነ ግን አሳባንሳና ማርደስልሃለሁ ያስ አድናቆት ትክክል ይቀመጥ በምን ማትስማማው አልስማማም ማልስማማበት ምክንያት አንደኛ የመስቀል ምን በሚለው ላይ ማትስማማው ምን በሚለው ላይ ማለት ሁለት ተስፋ ስለሆነ የትኛው ነው ማትስማማው እንቁጣጣሽ ላይ ነው ወይስ መስቀሉ ላይ ነው ያሁዴ ላይ ነው ምን ማትስማማው ያሁዴ የራሳችን ያዲያ ዘመን መለወጫ ነው እናቀዋለን ስፔሻሊ ግን አሁን ይሄ የሃዲያው ነው አሁን ግን እስከዛሬ ድረስኛ سنኖር የነበር ነው እንቁጣጣሽን 80 ኢትዮጵያ 86 ብሔር ብሔረሰብ አለ አሁን ያው የተጀመሩትም ተጨምሮ ማለት ነው እነዚህ ብሔር ብሔረሰቦች የየራሳቸው የሆነ 86ቱም የዘመን መለወጫ አላቸው ወይ አንደኛ ጥያቄ ላንተ አሁን አንተ ሃዲያ የራሳችን የሆነ የዘመን መለወጫ ማለት አለ አርጋው በገብ አንድ ይቻለሽ ሁለትሽ ሁለተኛ ነገር ደግሞ እንቁጣጣሽ የሚለው ከአማራ የመጣ ነው የምትል ከሆነ እስከዛሬ ድረስ ሲከበር የሃዲያ ነገስታቶች የሃዲያ ገራዶች እንግዲህ እኔም ገጠር ነው ተወልጄ ያደኩኝ ነገር ግን እንቁጣጣሽን አናከብረውም አናርደውም ግን አዲስ አመት መግቢያ ነው የኢትዮጵያ ካለንደር በዚህ እስካሁን ድረስ የነበረው ኢትዮጵያን እስከዛሬ ድረስ አቆይቶ ለኛ ያስረከቡን በአማራ አመጣጥ ነው ወይ ካለንደሩስ እንዴት የመጣ ነው የአማራ ነው የኦርቶዶክስ ነው ከሁለቱ እንዴት ነው የተለያየ አድርገ ወይስ የአማራ ከሆነ የአማራ ነው በል ኦርቶዶክስን የፈጠረው አማራ ከሆነ ቆይ አሌክስ ይበቃል ሁለት ያቀ ሁለቱንም ለማደሰል በራሳችን ባህል እንት ወደ ግምት እንዳይሄድ ማለት ወደ ግምት እንዳይሄድ አሁን አንደኛ አንታውን የወለ በመጀመሪያ ማውቅ ያለብህ አንታውን የኦርቶዶክስ እምነት ተከታይ ነህ አንዳንድ ጊዜ እኔ አሁን የሆነ የአድያ ሙያውን ከነገርኩ ስለሚገባችሁ ሙያውን ሳልነግራችሁ አንድ ያዲያ ኦርቶዶክስ ልጅ አለ እንዴ ሲናገር ኦርቶዶክስን ጠልቼ ነው የሚመስለው አይደለም እኔ ያልኩ ያለሁት ያንተ እምነት ለምሳሌ አንድ ጥያቄ ጠይቀኝ ያንተን መልስላለሁ ሁለት ይሻለው አንተ የምትከተለው የኦርቶዶክስ እምነት ተከታይ ነህ እንግዲህ እሱ የአማራ ባህላዊ ሃይማኖት ነው ወይስ ራሱን ቻለ ሃይማኖት ነው መልስልኝ ራሱን የቻለ ሃይማኖት ነው ወይ ለምን እንደሆነ ታዲያ አማራ የራሱ ባህላዊ ሃይማኖት አስመስሎ ሲያቀርብ
ኦርቶዶክስ የአማራ አይደለም ነው ካላችሁ የአማራ ነው እንዴ? የአማራ ባለሃይማኖት ከሆነ ደግሞ ሀዲያ ሊቀበሉ አይችልም ብለን ስንናገር ኦርቶዶክስ ነካ ብሎ የሚበሳጩ ሰዎች አሉ። አንተ ከእነሱ አካል አይደለህም አሉ። ምክንያቱም የአማራ አድርጎ የሚረዱ ልጆች ስላሉ ማለት ኦርቶዶክስ ሃይማኖት ነው፣ ፕሮቴስታንት ሃይማኖት ነው፣ እስላም ሃይማኖት ነው። ሃይማኖት ደግሞ ብሔር የለውም፣ የትኛውን ብሔር ሊከተሉ ይችላል። ግን ኢትዮጵያ ውስጥ ኦርቶዶክስን የአማራ አድርጎ የሚስል ቪዲዮ፣ ጽሁፍ፣ ንግግር ብዙ አይነት አመለካከት አለ። ይሄን አንተም ታውቀዋለህ፣ አይደበቅም። ይቀመጥ። እሺ፣ በሱ ላይ ባትግባባ ኖሮ ማነሳልህ ነገር ነበር። አንተ ራሱን የቻለ ሃይማኖት ስላልክ አልፌ የአንተን ጥያቄዎች ልመለስ። ኢትዮጵያ ውስጥ አንደኛ ጥያቄ፣ ኢትዮጵያ ውስጥ 86 ብሔር ብሔረሰብ አለ ወይም 85 ወይ 86 ብሔር ብሔረሰብ አለ፣ ሁሉም የየራሱ ዘመነ መለወጫ አለ ወይ የሚል ነው። ሁለተኛ ደግሞ እንቁጣጣሽ የአማራ ከሆነ የአማራ በል፣ የኦርቶዶክስ ከሆነ የኦርቶዶክስ በል፣ እንቁጣጣሽ ኢትዮጵያ አባቶቻችን ያወረሱን የሁላችንም ያው ምናምን ዘመን መለወጫ አድርገን የምንቆጥረው ነው የሚለው ነው። እሺ፣ መረዳትን እንድታውቅ ነው እንደዛ ነገርኩ። የመጀመሪያው ሊመለስልን፣ ኢትዮጵያ ውስጥ 86ቱም ብሔር ብሔረሰብ የየራሱ ዘመን መለወጫ እንዲኖረው መለሰ ተጠያቂ አይደለም። ቢኖረውም ደስ ይለኛል፣ ባይኖረው ደግሞ ተጠያቂ አይደለም። እኔ እንደ ሀዲያ ልጅ እየተናገርኩ ያለሁት የአሆዴ የሀዲያ ዘመን መለወጫ ነው። አንድ እንቁጣጣሽ የአማራ ዘመን መለወጫ ነው። ለዚህ ማስረጃ ላይ ኢምፕሩቭ ማድረግ እችላለሁ። ግን ግዶን ሌላ ሄደ ወይም ደግሞ ኛንጋቶሞች ዘመን መለወጫ አላቸው የላቸውም፣ ባይኖራቸው ተጠያቂ አይደለም። ኛንጋቶሞች ናቸው ተጠያቂ። እንዴት ዘመን መለወጫ ወቅትን ቆጥሮ ከዘመን ወደ ዘመን የሚቀየሩበት የሚሻገሩበትን ክብረ በዓል ሊፈጥሩ እንዴት አልቻሉም የሚለው ለእነሱ የሚቀርብ ጥያቄ ነው። የጌዲዮም የጌዲዮ ነው፣ የኦሮሞም የኦሮሞ፣ የወላይታም የወላይታ ነው። ለምን አገባኝ? ለ86ቱ ኖር አልኖር ለምን አገባኝ? ቢኖር ባውቅ ይነግርሃለሁ። ለምሳሌ የአማራን ነግሬሃለሁ፣ የሀዲያን እየነገርኩ ነው። ስለዚህ ለእነሱ ባይኖራቸው ተጠያቂው እኔ ሳልሆን እነሱ ራሳቸው ናቸው የምለው ነው መልሴ ማለት ነው። ምክንያቱም 86ቱም አላቸው ወይ ላልከው ነው የምመልስልህ። አላቸው ወይ ላልከው ባይኖራቸው ተጠያቂው እኔ ነኝ ወይ? ባህልን ፈጥሮ መጠቀም የነሱ ነው፣ የነሱ ኮምፒተንስ ነው። ኢንቬንት ማድረግ የነሱ ፍልስፍና ውጤት ነው። ባይፈላሰፉና በውጤት ያ ካልታየ ተጠያቂን አይደለም፣ የግድ መኖርም የለበትም። አንድ በል። ሁለተኛ ላይ ስንመጣ እንቁጣጣሽ ከጅማሬውም ከስሙም ከአከባበሩም ከአመጣጡም ያማራ ነው። እንዴት ብትለይ፣ የገጠር ልጅ ነኝ፣ አንተም የገጠር ልጅ ነክ። ከተማ ውስጥ ያሉ አስፋልት አካባቢ ያሉ አማሮች ሲያከብሩ ነው ቅርብ ጊዜ የምናውቀው። ከቅርብ ጊዜ ወዲህ ነው ገና ዳቦ የተሰራ ይህንን ተመስገን የሚባል ስድብ አላወጣም ካፌና ሚውት አድርጉት። ጀነራል ምህረት ወይም ጀነራል ተመስገን የሚባል ሚውት አድርጉት። አይሰማም የሚለው አልስማማም ለማለት ነው። ምጽፎንም አታውቅም። ማስረጃ አለኝ ብሎ ገብቶ ማደፋያ ሌለ ከዚህ ገብቶ የወጣ ልጅ ነው። የሀዲያ ልጆች ማትስማሙ ከሆነ ማስረጃ ካላችሁ መግባት ትችላላችሁ። ከዛ ውጭ እስክሪን ላይ ለመምጣት ብቻ አልስማማም ብላችሁ ገብታችሁ ማለፋያ እናትበሉ። ማነው አሌክስ ልመልስልህ። እንቁጣጣሽ ምንድን ነው ከምለው ስንጀምር፣ እንቁጣጣሽ በሀዲያ አፈታሪክ ሳይሆን በወላይታ ወይም በኦሮሞ አፈታሪክ ሳይሆን በአማራ አፈታሪክ ንግስት ሳባ እንኳን እኮ ትግሬ ነች ነው የሚባለው። ሳባውያን ነው ያሉት ትግሬዎች፣ ግን ደግሞ አማራ ተሻምቶ ገና እነሱም ተስማምቶ አልጨረሱ። የኛ ነች ነው። ሳባ የኛ ነች ይላል አማራ፣ ትግሬም የኛ ነች ይላል አማራ። ግን የማንም ሆነች እኛ ምን አገባን? ሳባ ወደ የማን የሰላሞንን ዝና ሰምታ ወደ እስራኤል ሄዳ ከሱ ጋር አድራ ለጣቷ እንቁ ለሆዷ ምኒልክ ፈረስትን ጭኖ ላካት ይባላል። ሁለት ኤክስፕላኔሽን ስላለ ነው የማውቀው በዚህ ዙሪያ ማለት ነው። በየበዓሉም የምነገረው ይሄ ስለሆነ ነው። ከዚያ እንቁ ለጣትሽ ስላለ እንቁ ጣጣሽ የሚለው የመጣው እንቁ ለጣትሽ ከምለው ነው ብሎ ይላሉ። ይሄን አሁን እንዴት አድርገ ዚስ ሃዝ ነቲንግ ቱ ዱ ዊዝ ሀዲያ፣ ከሀዲያ ጋር እንዴት አድርገ ታገናኛል? ፋሚሊያችን ኩሼትክ ነው። ከእኛ ጋር ወደ ሰለሞን ሄደም የለም፣ አፈታሪክም እንደዛ የሚባል የለም። ራሳችን ለማግዘፍ የፈጠርነው የቅድም ስቶሪ ብሎ ጽፏል ልጆች። እና ራሳችን ለማግዘፍ ብለን ዝም ብለን አፈታሪክ የፈጠርነው የለም። ወደ ሳባ ወደ ሰለሞንም ሄደ ሳባ የምትባልም ሴት እኛ ጋር የለችም። ሄዳ ወልዳ ምናምን ከመጣችም ይህን ለነሱ ነው እንጂ ለእኛ አይደለም። ይሄ ነው አንደኛ ኤክስፕላኔሽን። ሁለተኛ ኤክስፕላኔሽን እንዲህ ይላሉ፣ አይ አማራ
ባህል አለው ዘመን መለወጫ። እሱ ባህል ምግብ ዶሮ መስራቱ፣ ወጥ መስራቱ፣ ሽንኩርት መክተፉ፣ ኮተታ ኮተቱ ብዙ ነገር ስላለ ያደክማል፣ ጣጣ ነው ይላሉ። እሺ ያ ጣጣ ግን ያው የሚሰራው ምግብ ሊበላ ስለሆነ መጠጡም ሊጠጣ ስለሆነ ጭፈራም ስላለ ኤቭሪቲንግ ስላለ ጣጣው ምንድነው? እንቁ ነው ይላሉ። እንቁ ጣጣሽ የሚባለው ከዛ የመጣ ነው ብሎ ኤክስፕሌን ያደርጋል። ባለቤቶቹ ነን ብሉት እነሱ ናቸው። የእኛ ስለ አይደለ እኛ ኤክስፕሌን ማድረግ አንችልም፣ ማብራራት አንችልም፣ አመጣጡንም አናውቁም። የእኛ አይደለም። የእኛ ከሆነ አንተም አድያ ከሆንክ ንገረኝ። እኔ አድያ ነኝ፣ ያው ቋንቋ አወራለሁ። ንሱ የሚመየከም ለንቆሞች የለም፣ ትርጉም የለም፣ ትርጉምም የለም። አባቶቻችንም አያውቁም፣ አይታወቅም። የማይታወቀው እንዴት መጣ? ፈርስት የአማራ ወይም ደግሞ ቀደም ሲል በሚጠሩት ስም አቢሲኒያ፣ አቢሲኒያ ከረንትሊ ያሉትን ትግሬ እና አማራ ያሉበትን አካባቢ እና ህዝብ የሚጨምር እንጂ ከአማራና ከትግሬ ውጭ ያሉትን የሚጨምር ቃል አይደለም፣ የሚያቅፍ ቃል አይደለም። አቢሲኒያ የሚባለው አንድ በሉ። ወነቨር ዩ ሪድ አቢሲኒያን ገቨርንመንት የሚል ነገር ካነበባችሁ ወይ ከሰማችሁ የአማራን የትግሬን ነገር የተናገሩ እንጂ የእኛን አይደለም፣ እኛ አይመለከትም። የዛን ጊዜ ሀዲያ ራሱን ችሎ ኪንግደም ነበር ወይም መንግስት ነበር፣ ኦሮሞ መንግስት ነበር፣ ሌላ መንግስት ነበር። አቢሲኒያ የሚባሉት እነዛ ናቸው። የአቢሲኒያ ነገስታት ወይም የአማራ ነገስታት ወይም ደግሞ የክርስቲያኑ መንግስት ነው የሚባለው። ክርስቲያን ኪንግደም ተብሎ ነው የሚገለጸው። ኖት ኔሴሳሪ እኮ ጽድት ያሉ ክርስቲያኖች ናቸው ማለት አይደለም። ስሙ አጠራሩ፣ ለምሳሌ ኢየሱስ ተብሎ ሌባ ቢኖር ኢየሱስ ሌባ ነው ማለት ነው? አይደለም። ግን ኢየሱስ የሚል ስም የሚጠቀም ሌባ ማለት ነው። ስሙም ራሱ የማይገባው እንደ ማለት ሊገለጽ ይችላል። ዘ ክርስቲያን ኪንግደም ወይም የክርስቲያኑ መንግስት የሚባለው እነ አጼ ዘርዓ ያዕቆብ ያሉበት እነ አጼ ዳዊት ያሉበት የአማራ ነገስታት ነው የምነግርህ። ወይም በዛ በክርስቲያኑ ኢምፓየር ወይም በአቢሲኒያ ገቨርንመንት ላይ ገዙትን ነው እስከ እነ አጼ ዮሐንስንም እነ አጼ ቴዎድሮስንም ጨምረ አጼ አምደ ጽዮን የሚባሉት ወደ ሀዲያ ላወራ የመጡት ማለት እነዚህ ወደ ሀዲያ ብቻ ሳይሆን ወደ ኦሮሞ ወደ ተለያዩ ቦታዎች ሲመጡ ኖት ኦንሊ ተዋግተው መዝረፍ እና መግደል ብቻ ሳይሆን ባህላቸውን ጭነዋል፣ በእኛ ላይ ቋንቋቸውን ጭነዋል። በዚያው ልክ የኦርቶዶክስ እምነትን ተስፋፍቷል። ምክንያቱም የኦርቶዶክስ እምነት መጣው በእነሱ በኩል። ምናልባት የኦርቶዶክስን መጤ ነው እያልክ ካልክ ደግሞ እኔ ጴንጤ ነኝ። ጴንጤ መጣው እንደውም ከኢትዮጵያም አይደለም ከአውሮፓ ወይም ከውጭ ነው የመጣው። መጤ ነው የእኛም እምነት መጤ ነው። ለእኛም መጤ ያለው ነው ፈንዳና ነው ብቻ ነው። እስልምናም መጤ ነው ለኢትዮጵያ ራሱ ማለት ኦርቶዶክስም፣ እስልምናም፣ ጴንጤም ማነው የፕሮቴስታንት እምነትም ሁሉም መጤ ነው። ለእኛ መጤ ማለት የመጣ ማለት ነው። እንግዲህ ስድብ አይደለም፣ አደንግጡ። ሶ የአማራ ነገስታት ወደዚህ ሲመጡ ካስተማሩን ባህሎች አንዱ እንቁጣጣሽ የሚባለው ነው። ግን ያንን አባቶቻችን ሪዚስት አድርገዋል። ሪዚስት አድርገዋል ማለት ምን ማለት ነው? ሪፊውዝ አድርገዋል ወይም አልተቀበሉ። እነሱ በጦርነት ጊዜ፣ በመገዳደል ጊዜ፣ በደም መፋሰስ ጊዜ ያልተቀበሉትን ባህል የእኛ ደካማ ይንከፍ ወጣቶች ወይም የእኛ ጊዜ ትውልድ በሬዲዮና በቴሌቪዥን ተቀበለ። በሬዲዮና በቴሌቪዥን እንቁጣጣሽ እንኳን መጣሽ ሲባል ቋንቋ እየለመደ ሲመጣ ሰው ከተማ ላይ ከአማራ ልጆች ጋር መገናኘት ሲጀምር አማራዎች ሲያከብሩ ሰው ኮፒ እያደረገ ማክበር ጀመረ። ከሰው ኮፒ አድርገ እርግሽና ዋጤ ሴቶች ኪያነ ይመዩ አዋጤን ጠንቶቶ በጋል እንደዚያውም ከሰው ኮፒ አድርገ የተጠቀምከው ነገር ትጠቀምበታለ እንጂ የአንተ አይደለም ኦሪጂን ይሆነ። ስለዚህ በዚህ ሴንስ አሁን ባቀረብኩል ኤክስፕላኔሽን ማብራሪያ መሰረት እንቁጣጣሽ የተፈጠረውን በሀዲያ አይደለም የመጣውም ኦሪጂኔት የተደረገው ሀዲያ አካባቢ አይደለም። ቃሉም የሀዲያ አይደለም። ክብረ በዓሉም ሙዚቃውም ዘፈኑም ኤቭሪቲንጉም የኛ አይደለም። አላከበርንም ወይ? አክብረናል። በፍቅር ተቀብለን ደስ ሲል የኛ ያውዲ ያስጠላል የነሱ የአማራ እንቁጣጣሽ ያምራል ብለን ነው ወይ? አይደለም። ምን አድርገን ነው? አንዳንዴ በሬዲዮና በቴሌቪዥን በተደጋጋሚ ስለቀረበ በዘፈቀደ አንዳንዱ እኮ ለራሱ የራሱን ንቆ የሌላ የሚያደንቁ እኮ አለ። ጀመር ማለት ሙሉ ሀዲያ ያልሆነ ለምሳሌ ወለበኖ የሚባል ነገር ጨዋነት የሚባል ነገር የሌለው የራሱን የሚንቅ የራሱን እንደዚህ አድርጎ የሚያይ የሌሎችን አግዝፎ የሚያይ አለ። እንዲህ ያሉቱ ተቀብሏል። አንድ ሁለተኛ በግድ የተቀበሉት አሉ፣ ተሸውዶ የተቀበሉት አሉ፣ በግድ የተቀበሉት አሉ። አሁን ላይ የኔ ኤክስፕላኔሽን የእኛ ያሆደ ነው እንቁጣጣሽ የነሱ ነው፣ በስህተት ነው እያከበርን ያለ ነው። ሁለት የዘመን መለወጫ አናከብርም ነው በአጭሩ። አንተ ራስህ አሁን ያሆደ የምታከብር ከሆነ ያሆደ ዘመን መለወጫ ነው። ከክረምት ወደ በጋ የምንገባበት አንድ አመት አልቆ ሌላ አመት የሚገባበት ነው ብለህ ከበርክ፣ እንደገና እንቁጣጣሽ ይኸው በቅርብ ቀን ከአምስት ቀን በኋላ ሊገባ ነው የአማራ እንቁጣጣሽ።
እሱንም ታከብራለህ። እሱም ዘመን መለወጫል ሁለት ዘመን መለወጫ ታከብራለህ ማለት ነው። ወይስ እንቁጣጣሽን ባከበርክ ሳምንት ውስጥ ያወደ ሲደርስ እንደገና ታከብራለህ? ወይ አመቱ ድጋሚ አመት መጣ ወይ ራሱን አመት ነው ድጋሚ እያከበርክ ያለው። ልደትን ሁለት ጊዜ እንደማክበር ማለት እኮ ነው። 28 ላይ ተወልደ ሰኔ 28 ላይ ሃፒ በርዝደይ ቱ ዩ ተብሎ አንተም አክብረህ ፊኛ ናፍተህ ምን ብለህ እዚህ ቲክቶክ ላይ ምን ብለን እንደገና ደግሞ ከሳምንት በኋላ ልደት ነው ብለህ ብትመጣ መሆኛ ያስብላል። እንደዛውም ሁለት ጊዜ ዘመን መለወጫ የሚባል ነገር የለም። አንድ ነው ያለው። ወይ አውደን ትሰርዛለህ ወይ እንቁጣጣሽን ትሰርዛለህ። ሁለቱም ዘመን መለወጫዎች ስለሆኑ እኛ ግን የምንሰርዘው የኛ ያልሆነውን እንጂ የኛን አይደለም። ዳስ ኦል። ስለዚህ ካለንደሩ ላይ ስንመጣ ግን ካለንደሩ የኦርቶዶክስ ነው። የኦርቶዶክስም ሆኖ ኢትስ ኮፒድ ፍሮም ኮፕቲክ ኦርቶዶክስ ማለት ነው። የኦርቶዶክስ ሆኖ የኢትዮጵያ ኦርቶዶክስ የፈለሰፈችው ሳይሆን የኮፕቲክ ነው። ይሄ ደግሞ እኔ ጠልቼ የምናገረው ሳይሆን ከኦርቶዶክስ ማቴሪያል ምናልባት አንተ ልታገኝ ይችላል። ምናልባት ወይ ደግሞ ካልገባ ዩጎነ ቼክት የኮፕቲክ ካለንደር የሚባለው የግብጽ ማለት ነው። እና ከዚህ ቀደም የኢትዮጵያ ኦርቶዶክስ ፓትሪያርኮች ጭምር የሚሾሙት ከግብጽ እንደሆኑ ታውቃለህ። እስከ ቅርብ ጊዜ ድረስ ማነው ባለፈው የኦሮሞ እና ብሔር ብሔረሰቦች ቤተክህነት በተባለው ጊዜ በደንብ ስነገር ሰምተህ ሊሆን ይችላል። ከዚህ በፊት እኮ የሚሾመው ከግብጽ ነበረ። ከዛ በኋላ በእንትና ጊዜ ጀምሮ እንደዚህ በኢትዮጵያ መሾም ተጀመረ የሚባለው በዛ በቤተክርስቲያኑ ስበራ ሰምተህ ከሆነ ከግብጽ ነው የሚሾሙት የነበረው። ካለንደሩም ኮፒድ ፍሮም ኮፕቲክ ኦርቶዶክስ ዊች ኢዝ ኖውን ኢን ኢጂፕት፣ ከዛ ነው ኮፒ የሚደረገው። ይሄ በጽሁፍ ያለ ነው የምናስተምረው ነው ተጽፎ ያለ ነው የምናነበው ነው። ግን ኢትዮጵያ ውስጥ አፈ ታሪክ የለም ወይ? ደብቆ የውሸት ታሪክ አያወርሱም ወይ? አያወርሱም ወይ? ያወርሳሉ። አንተ ኦርቶዶክስ ከሆንክ እምነቱን መከተል ነው። ባህል የሀዲያ ነው፣ ቋንቋ የሀዲያ ነው፣ ታሪክ የሀዲያ ነው። እምነት ግን ኦርቶዶክስ የሚባል ነው። የሆነ የምታምነው አካል አለ፣ እሱን አምልክ፣ ስገድለት፣ ዘምር እንጂ ከአማራ ጋር ምን አገናኘ? ባህላዊ ተመመሳሰል የለም ወይ? ይኖራል ጎረቤት ስትሆን። እኛ ከአማራ ጋር ጎረቤት አይደለም፣ ከከምባታ ጋር ነው፣ ከጉራጌ፣ ከስልጤ፣ ከኦሮሞ ጋር ነው ጎረቤት፣ ከስዳማ ጋር ነው ጎረቤት፣ ከወላይታ ጋር ነው ጎረቤት። እንዴ የስዳማን ቋንቋ ሳትለምድ ጎረቤት ኦሮሞን ቋንቋ ሳትለምድ የአማራን ለመድክ ማለት እኮ የሆነ ተጽዕኖ መኖሩን እኮ መረዳት ያስፈልጋል እኮ የተጻፈው ነገር ታውና የሀዲያ ባህልና ታሪክ የሚባለውን ባለባቸው ከሚሶና ሳሙኤል እንዳ የተጻፈው መጽሐፍ ብቻ ማመን በቂ ነው ለዚህ። ሌሎችም ሂስቶሪ ኦፍ ሀዲያ የሚባሉ መጽሐፍቶችን ማንበብ ነው። እውነቱን መጽሐፍት ይገልጻሉ እንደዚህ። እና ይሄንን ስትገልጥ ይሳደባሉ፣ ይበሳጫሉ። ምናልባት አንተ ያልተመለሰልህ ካለ ማንሳት ይቻላል፣ ካልሆነ ግን ሌላ ሰው እንቀበል እና ደግሞ እናወራለን። እኔ ከኦርቶዶክስ ነገ ምንም ችግር የለብኝም፣ ይህንን ማወቅ አለብኝ። እንደዛ ከሆነ ችግር የለውም፣ እንደዛ ከሆነ ኖርማል ነው። አይ እኔም እኮ ላይክ ብለም ላረግ እኮ አልፈልግም ግን አንዳንድ ጊዜ ቁጭ ብለን ስንሰማ እኔ ኦርቶዶክስ ነኝ ኦርቶዶክስን እየነካ ስታወራ አንተም ብትሆን በእኔ ቦታ እንደዚህ አይነት ስሜት ይሰማል። ምክንያቱም በራሴ እኔም የራሴው አንድ ተወላጅ ነኝ። እዚህ ጋር ቁጭ ብዬ ግን አንተ በሁለቱም ቋንቋ ስታወራ ቁጭ ብዬ ሰማሃለሁ። ገብቷል? ሁለቱንም ቋንቋ ስለምችል ይነካኛል አንተ የምታወራው ነገር። ያ አሁን እንዳስረዳኸኝ በስርዓት ተረድቻለሁኝ። በመቀጠል ግን ማነው አሌክስ እችን ስማ፣ ይኸውልህ እኔ አሁን አንተም ከዛ ሰው ጋር እንደ በውስጥ ልነግርህ እችላለሁ ማለት ነው። አንድ የሀዲያ ልጅ ነው፣ ኦርቶዶክስ ነው። በኋላ ተግባብተናል። እሱ የሚመስለው ኦርቶዶክስን እየነካው ነው የሚመስለው፣ ግን እየነካው አይደለም። እኔ የምነካው ምን ታውቃለህ? ለምሳሌ አንተ እኔን ትወደኛለህ፣ ታውቀኛለህ፣ ጓደኛ ነን። ከዛ ጠላት እኔን ተደግፎ ቢመጣ መለሰን ተደግፎ ቢመጣ ብለህ ጠላትን ለይተህ መምታት እየቻልክ አትተውም። ስትመጣ ግን በመለሰ ጀርባ ተደግፎ ያለውን ጠላት መተው ብለህ በዚህ በትከሻ በቀስት ወርውረህ መተህ ብትጥለው ለመለሰ ቀስት ወርውረሃል፣ መለሰ ብለሃል ምናምን ማለት የለብኝም። ጠላቴን ነው የመጣው ማለት ነው። ከኔ ጋር አንድ ላይ መጣው እኔ እና አሌክስ ቤት ብዬ አንኳኩቼ ሲመጣ ከኔ ጀርባ መጥቶ አንተን ልወጋ ልገል የሚመጣ ጠላት ማለት ነው። ገብቶሃል? ስለዚህ ኦርቶዶክስ ሃይማኖት ነው፣ ግን ኦርቶዶክስን ተገን አድርጎ እየመጣ ያለ ነገር አለ። ተገን አድርጎ ኦርቶዶክስ ፈቅዳ እኮ እያልኩ አይደለም። ተገን አድርጎ ስነካበት ኦርቶዶክስ ስነካ ይላል። ወይም በግልጽ ቋንቋ ልንገር፣ እኔ በግልጽ ካላወራው እኔ አሽሙር ይሻለኝ። የአማራን ባህል ለማስፋፋት ኦርቶዶክስ ላይ ተለጥፎ ይመጣሉ። ካልተነካ ያስፋፋሉ። ከተነካ ግን ምን ይላሉ? የአማራን ባህል እያስፋፋው ነካህብኝ አይልም። ኦርቶዶክስን ነካ እምዬ፣ ኦርቶዶክስን ቤተክርስቲያን ሀዘን ላይ ነች ምናምን እያሉ ይመጣሉ። ለምን? የሀዲያ ኦርቶዶክስ ይበሳጫል፣ ያን ጊዜ የወላይታ ኦርቶዶክስ ይበሳጫል፣ የኦሮሞ ኦርቶዶክስ ይበሳጫል። ከዛስ ዝም ትላል። ዝም ስትል ደግሞ እነሱ ባህላቸውን ያስፋፋሉ። ባህላቸውን ለማስፋፋት ብለው እናንተን ለመዳን ብላቸው የምትከተሉትን ሃይማኖት አሳንሰው የእነሱ ባህላዊ ሃይማኖት አስመስሎ ሲያመጡ ከኛ በላይ መቃወም የነበረባቸው እናንተ ናችሁ። የአማርኛ ቋንቋን ለማስፋፋት ቀስ ለምሳሌ ጃጁራ ላይ ያለ አንድ ኦርቶዶክስ ልጅ አለ፣ ከኔ ጋር በጣም የምንግባባው
ጃጁራ ላይ ያለውን ቤተክርስቲያን የምታውቅ ከሆነ ማለት ነው። ማለ ይኸው በሀዲሳ መዝሙሮችን ይልክልኛል የኦርቶዶክስ ያው እኛ የምንለይበት ትንሽ ነገር ነው። ከኦርቶዶክስ እና ፕሮቴስታንት የምንለይበት ነገር አለ። እሱ ነገር ያለበትን መዝሙር አልፈልግም። ሌላ ግን የሌለበት ስለ ክርስቶስ የተዘመሩትን ስለ ስላሴ የተዘመሩትን እሰማለሁ። በሀዲሳ ደስ ይለኛል ማለት ነው። ልክ እነሱም እኛን እንደሚሰሙ ማንስ ማመውን መዝሙር አልሰማም። በሀዲሳ መዝሙር አለ። እነሱ ግን በሀዲሳ ቤተክርስቲያን ውስጥ በሀዲሳ ይሰበክ ይዘመር ቢባል ይቀበላል? አይቀበሉም። ለምንድን ነው የማይቀበሉት? እናንተ ኦርቶዶክሶች ከሆናችሁ የሀዲያ ኦርቶዶክሶች በቋንቋችሁ ሊነገር አይገባም። እንደውም ሀዲያ ውስጥ ኦርቶዶክስ ያልተስፋፋው ራሱ በቋንቋ ባለመነገሩ ነው። እንዴት ትረዳለች? እኔ ማማዘር አሁን አማርኛ አጠቅ በዚህ ገባ በዚህ ምንም አንድ ነገር ማለት ነው። ከረሜላ ሊገዛ እንኳን የጉንፋን ከረሜላ አምጪልኝ ብያ እንዴ ሱቅ ዳ እስከዛሬ የገንሽ ከረሜላ ውዌ አለ። ይህ ብቻ ነው ማለት ፊደሏ የገንሽ ከረሜላ ውዌ አለች። የጉንፋን ስል አዎ የጉንፋን ገንሽ ከረሜላ ምንም አታውቅ ያሰትልም። ታዲያ እናትን አንተ አሁን አንተ ኦርቶዶክስ ሆነ በአማርኛ ዘምረ በአማርኛ ሰብከ እናትን ኦርቶዶክስ መረቅ አትችልም። ፔንጤ ግን መጥቶ አደ ፈየ ወጡ መላካ ዋ እንቀለ ኪን ኢየሱስ ይቶ ኮሲል ኢቶ ሲቦ ኪን ኢየሱስ ኡሸጥ ሶኮ ሲባል ኡፍ ኢትማሮ ኡሸጥ ኡሸጥ ሶ ያሉ ይቀበላሉ ኢዚሊ ማለት ነው። ስለዚህ ሃይማኖታቸው እንኳን እንዳይስፋፋ ካደረጉ መጥፎ ተጽዕኖች አንዱ የእናንተ ሃይማኖት በአማርኛ ካልሆነ የማይሰበክ እና ትክክል ያልሆነ አድርጎ የሚስሉ የአማራን ቋንቋ የሚያስፋፉ በኦርቶዶክስ አካባቢ የተደበቁ ሃይማኖተኛ መሳይ የሃይማኖትን ጸር የሆኑ ሰዎች ናቸው። እኔ ለኦርቶዶክስ ክብር አለ አለቀ። ኦርቶዶክስን መጠበቅ የምችሉትን በዚህ መንገድ ነው እንጂ ተሸውዳችሁ ኦርቶዶክስን ተደግፈ መጠን ሁሉ ልክ መለሰን ተደግፈ መጣን ሁሉ መለ ነው ብለን እንደማትቀበልና ለይተ መምታት እንደመቻል እንዳለብን እንደነገርኩ ኦርቶዶክስን ተለጥፎ ተደግፈ መጣን ሁሉ ማስወገድ አለብን። ያንን ለማስወገድ ስናገር ኦርቶዶክስን ጠላ እያሉ ሲያማያሰሩ የሀዲያ ልጆች ተሸውደው መለሰ ኦርቶዶክስን ይጠላላሉ። እንዴት ጠላሉ? አንተን ለምንድን ነው ማልጠራ ታዲያ? ኦርቶዶክስ ሆነ ኦርቶዶክስ ኦርቶዶክስ መጥቆ ንፋስ አለም አንተ ነገር ኦርቶዶክስ ይመት ተከታይ ነህ። ለምን አንተን አልጠላም? አሁን ይኸው ተቀብያለሁ፣ የጠየቅህኝ እየመለስኩልህ ነው። ሌላ ጊዜም ላይቭ አንድ ጊዜ ገብታል አስታውሳለሁ፣ አሌክስ በምል ስም አሁን ስለቀየርክ ነው። ሶ ይህንን በዚህ መረዳት አለብህ። ከአንተ ጋር ተግባብተናል። ሌላ አንድ ጥያቄ ልጠይቅ። አሁን በዞናችን ላይ እንደምናውቀው የአማራ ተወላጆች አሉ። ያው እንግዲህ በመጀመሪያ በአገዛዝም ሆነ ባለ አገዛዝ የገቡ አማሮች አሉ። እነዚህ አማሮች ያው እኛ አንዳንዶቻችን አብረንም ተብረናል፣ ጎረቤትም አለን። እኛ አሁን እኔ በራሴ ጎረቤትም አለኝ። እነዚህ ሰዎች አንደኛ የሀዲያንም ባህል ያከብራሉ። አሁን ላይ ያሉት የመጀመሪያዎቹን አላውቅም፣ ትላንት ሰርተው ያለፉትን ስራ ስለማላውቅ ማለት ነው። ነገር ግን ዛሬ ለሚመጣውን እንቁጣጣሽ እና የአሁዴን አብሮ ያለማክበር እኛ አሁን የምንሰብካት ነገር ማለት ሀዲያ እንቁጣጣሽን ማክበር የለበትም፣ አማራ ደግሞ የአሁዴን ማክበር አለበት የምንለው ነገር አሁን እየተዘራ ነው ያለው። ምክንያቱም የአሁዴን ማወቅ አለባቸው። አማራ የአሁዴን ማክበር አለበት የሚል ከኔ ከሆነ ምክንያቱም ዞናችን ላይ አሉ። አመድያ አሁን ዞናችን ላይ አሉ እኮ አሁን ዞናችን ላይ አሉ። ተወለዱም አልተወለዱም በዞናችን ላይ ይኖራሉ ማለት መኖራቸው ውጡ አልተባለ እየኖሩ ነው። ምንድን ነው ችግሩ ማለት ችግር የሆነው ነገር ወይ ጥያቄ መልክ አድርጋ አምጣልኝ እስኪ ለመመለስ። አሁን ለምን መሰለህ እኔ አጠያየቄ አሁን እንቁጣጣሽን አታክብሩ ስትል ዞኑን እንግዲህ እየወከልን ነው ሁላችንም እያወራን ያለ ነው። እንቁጣጣሽን አታክብሩ እያሉ እነዚህ ሰዎችስ ገለልተኝነት አይሰማቸውም ወይ? ባይሆን ግን እኛ ጋር ቢያንስ አሁን ላሉት ሁለቱን ባህላትን ስርዓት ባለው መንገድ ሁለቱም ተቻችሎ የማክበር ነገሮች ቢደረጉና ነገር ግን የሀዲያው ዋናው በዓል ወይ ደግሞ ዘመን መለወጫውም እንቁጣጣሽ ብለን የምንሰይመውም የአሁዴ እንደሆነ ብናስተላልፍ የተሻለ ነው እላለሁኝ። ብዙ ሰዓታችን ተሻምቻለሁ። እችን ነገር ማለት ነው የአንተ ሀዲያነ የአንተን የአሁዴን አክብሩ ብሎ ጎንደር ላይ ወይም ባህር ዳር ላይ ሀዲያዎች አሉ። በሰታውን ጎጃም ላይ ለምሳሌ ቻግኒ አካባቢ ሀዲያዎች አሉ እና የነዛን ሀዲያዎች የአሁዴን አክብሩ ብሎ የሚናገር የአማራ ልጅ ታመጣለህ ወይ? ደግሞ አክብሩ እየተባለ ነው እዛ ጋ ይከበራል፣ ይታወቃል። እንደው ማክበር ተውና ይታወቃል ወይ? አማራ አካባቢ ይታወቃል ወይ? እኛ ለምንድን ነው የአማራን እንቁጣጣሽ አክብሩ ብለን በሀዲያ የምንሰብከው? አታክብሩ ምንለው ሀዲያ ተሸውዶ ዘመን መለወጫ ብሎ የሚያከብረው የራሱን ሳይሆን የሌላውን ነው። የራሱን
ጣዖት አምልኮ ነው እያለ ያለው። በየቤተ ክርስቲያኑ እንኳን ለእንቁጣጣሽ አደረሳችሁ ቁሙና ለዚህ ከዓመተ ዓመት ላስተላለፈ ላሸጋገርን ጌታ ክብር ምስጋና ሃሌሉያ ምናምን ይባልና ጸልዩ ወገኖቼ ጸልዩ፣ ያሆድ የሚባል ጣዖት መጥተዋል ጸልዩ ይላል። አምና አንዲት የአማራ ሴት ነች እንደዛ ስትል ነበረች፣ ከባህር ዳር ተጋብዛ መጣች። ጸልዩ ወገኖች፣ ያሆድ የሚባል ጣዖት መጥተዋል። ያሆድ ጠላት ነው፣ ማነው ጣዖት ነው። እንቁጣጣሽ ደግሞ ዘመን መለወጫ ነው። የሀዲያ ህዝብ የራሱን ባህል እንዳያከብር ጣዖት ነው ብለህ እየከለከልክ፣ የአማራን ባህል ግን እንኳን እግዚአብሔር አደረሳችሁ ብለህ ስትል እግዚአብሔር ለአማራ ባህል የሚያደርስ የሀዲያን ባህል ግን ደግሞ ጣዖት አምልኮ ነው የሚል አምላክ ነው ወይ? ምን ማለት ነው ይሄ? በኢየሱስ ስለዚህ አንተ አሁን እኔ እያልኩ ያለው ተወልደ አማሮች አክብሩ። ሀዲያ ውስጥ ያላችሁ አማሮች እንደ እኔ እኮ እንደ ሀዲያ ስለሚቀበላችሁ ቋንቋ በእርግጥ ሁሉ ባይሆኑም አሉ። ሀዲያ ስንል የማይወዱ ሀዲሳ ደስት እኔ ብዙ ጊዜ ገጠመኝን ልንገር፣ አንዴ ቀርጬ ምናመጣ ይችላል። አሁን አም ትራይንግ ቱ ሪከርድ ግን ሰው ነቅቷል። እኔን እያወቁኝ ስለሆነ ደግሞ ችግሩ ልክ ሲገባ እንትና እኮ ነው ምናምን እያሉ ይተካከላል። ሀዲሳ ካወራው ማይችለውም ተንተባትቦም እያወራ ነው። አሁን ስልጤውም አማራውም ጉራጌው ከዚ ፊት የሆነ ሁለት ነገር ተፈጥሯል። ቶሎ ብዬ ልንገር። አንዲት ልጅ እኮ እንደዛ እሱንም ቃል በቃል ከምነግር እንዲህ ልንገር፣ ሀዲሳ ስታወራ ይበሳጫሉ በአጭሩ። በቃ እስቲ ገብተህ ሆቴል አንድ ወይ ሱቁ ሆቴል ገብተህ ነን ሀዲያ ከሆኑ ሰዎች ጋር ከስልጤ ወይ ከጉራጌ ወይ ከአማራ ጋር እስቲ ሀዲስ አውራ ከምን ማያት በል እስቲ ብስጭት ነው ብለው አሻም ላይ አንዴ አሻም ሆቴል ላይ አንዱ አበደ። ማያት ብለን ስንጠይቅ ምን አለ ብለን የጠየቅነው አልችልም ቋንቋ ማለት ማንን ገደለ? አበደ ሀዲሳ ለምን አወራ ብለው መንቁርቱን ይዤ አመጣሁት። ምን አባት ነው ሀዲያ ምድር ላይ ሀዲሳ የአባቴን ቋንቋ ሳወራ የተበሳጨከው አልኩት። ደነገጠ፣ አልጠበቀም እንደዛ። ንቆ ከገጠር አካባቢ መጡ ሰዎችን ወይም ምስኪኖችን ንቆ ስላስለመደ እንደዛው መስሎት አማራ ነው ልጁ። መንቁርቱን ካያዝኩ በኋላ ባለቤቱ መጣ። ከዛስ ይቅርታ አይችልም እና ማይችል ከሆነ ይህን ቋንቋ አልችልም አይልም። ስንት ወር ነው እዚህ ተቀመጥኩት? ሶስት ዓመት አለ። ሶስት ዓመት ተቀምጦ ማያት የምለውን ካልቻለ ኢትዮጵያችን አረብ ሀገር ሄደው በሶስት ወር ውስጥ አረብኛ ለጥልጦ ይናገራሉ። አረቦች ቋንቋቸውን አክብሮ ስለምናገር እናንተ ለራሳችሁ ቋንቋ ወይም እኛ ለእኛ ቋንቋ ያልሰጠነው ላይል ክብር አስር እና ሀምሳ ሀዲያ ጋር ለመኖር መርጦ የመጣን መርጦ መጥቶ ግን ሀዲያን የምንቆን የሀዲያን ቋንቋ የምንቆን አማራ ከበርኩ ብለ ባህልን እንዳተጣ። ስለዚህ ሀዲያ አማራ ሀገር ከሄደ አማርኛ ይልመድ፣ የአማራን ባህል ያክብር፣ እንደነሱ ሆኖ ይኑር። አማራም ሀዲያ ጋር ከመጣ በዚሁ ልክ ነው ማለት ነው። ከዚህ በኋላ እየተፈጠረ ያለ ሀዲያ በነገራችን ላይ ሀዲሳ የማይችል ሰው የማይስተናገድበት ነው። አዲስ ሆኖ እንግዳ ሆኖ ካልመጣ በስተቀረ ለምሳሌ አንድ ሰው ከባህር ዳር ዛሬ ዋቸሞ ላይ ወርዶ ሀዲስ አልችልም ካለ ምንም ችግር የለም። ግን እዚሁ ተወልዶ እዚሁ አድጎ እኔ አማራ ስለሆንኩ ሀዲስ አልፈልግም ብሎ እያወቀም አልናገርም ብሎ የሚል የሀዲያ ጠላት ባጭሩ ማለት ነው። ምክንያቱም ዊ ኒድ ቱ ሴቭ አወር አይደንቲቲ ማንነታችን ሴቭ ማድረግ የሚችለው በዚህ ልክ ነው። ስለዚህ እኔ አታክብሩ አላልኩም። የአማራ ልጆች ማክበር ይችላሉ። ሀዲያ ግን የማክበር ግዴታ አለበትም፣ ፈልጎ ማክበር ባለበት ማንም አይከለክለው። እንደ ባለጌ ከአፍ ልቀማ፣ እንደ ባለጌ ከአፍ ልቀማ። የኔ ጎረቤት ቢያንስ እኛ አሁን ሆሳና ከመግባት ቢያንስ ፋዘር ሆሳና የገባው 84 አካባቢ ነው እና ፋዘር እንኳን ሲገባው ሆሳና ለእኛ ሰፈር ላይ የነበሩ ሰዎች እስከ ዛሬ ድረስ ሀዲኛ እንደማይችሉ ግልጽ ነው፣ እንደማይችሉ ስለማ ጎረቤቴ በዛ ነገር እኔም በጣም እናደዳለሁ። ብዙ ጊዜ በጣም ነው የምናደደው። ለምን በጣም አላቅም፣ በምን አይነት እይታ እንደሚያዩ ወይ ደግሞ ፍላጎት ያለመኖርም ብዬ ነው የምገምተው። ኦኬ አመች ዩ ሴድ ፕራይስ ፎር ዳት ኦኬ ኦኬ አሌክስ ቴንክ ዩ ሙላ ማነም አራስና ወንጮማ ቱ ሪሰርካ ሙሉ ማነም ደባቹ ቢጂ ነኝ። በቃሽ በቃሽ፣ ይመቻችሁ። ቴንክ ዩ ስለተረተው አሌክስ፣ በጣም ስለተረዳኝ። ያው ማሌ ኦርቶዶክስን ጠልቶ ሳይሆን ወየ ወየ ማለት እኔ እዛ ላይ አንድ ነገር መጨመር የሚፈልገው ማለት ከዛ ውጪ ሀሳብ የሆነ አንድ ነገር መጨመር የሚፈልገው የዛሬ አመት እንትን በኦሮሚያ ክልል ላይ
የኢትዮጵያ ባንዲራ አይሰቀልም ብሎ የኦሮሞ ባንዲራ ብቻ ተሰቅሏል ማለት ነው። የጥምቀት ጊዜ አዲስ አበባንና ኦሮሚያ ክልልን ካሮ አደረጉት ብሎ የግብጽ ባንዲራ አደረጉት ብሎ እያወሩ ነበር። ለምን? ቢኮዝ ኢትዮጵያ ባንዲራ ለኢትዮጵያ ባንዲራ ነው እንጂ በየክልሉ የሚከበርበት በዓል ላይ የጥምቀት በዓል አሁን ለምሳሌ በየክልሉ የሚከበር ከሆነ በክልሉ ላይ ለምንድን ነው የክልሉ ባንዲራ ማይሰቀልም? እንደውም በአጭሩ ጀነራል ይሆን አሁን ያወደም እየደረሰ አይደለም። በሬ ይገዛል። በሬ ሲገዛ ዮሐና ጀነራልና እኔ ገንዘብ አዋጥተን ኦኬ፣ ምረት ወጣች። እሺ፣ እኔና ጀነራል ገንዘብ አዋጥተን፣ ዮሐና ግን ገንዘብ አላዋጣም። በሬው ከበሬው ሲጋ ይደርሰዋል። ለዮሐና ደግሞ ገንዘብ ያዋጣ ነው እኔና ጀነራል ነን። ዮሐና ግን አላዋጣም። ስጋው የኛ ነው ማለት ይችላል? አይችልም። የኔና ያንተ ነው ተካፍለን ምንላያ የኛ ነው ለማለት ሶስታችንም ማዋጣት አለብን። የኢትዮጵያ ባንዲራ የኢትዮጵያ ባህል የሚባል ነገር ህዝብ ሁሉ አዋጥቶ ተስማምቶ እንዲያነ ነገር ይሁን ብሎ ድምፅ ሰጥቶ ካልሆነ በስተቀረ የኢትዮጵያ ሊባል አይችልም። የኢትዮጵያ ባንዲራ አሁን የሚባለው ኢትዮጵያውያን ተስማምቶ የፈጠሩት ሳይሆን፣ ለዚህ ነው እኮ ባንዲራውን ሰው አሁን ከጀርባ ለምን አይኖርም? ለምን የሀዲያ አባት አልመረጠም? የኦሮሞ አባት አልመረጠም? ኦሮሞዎች ለምንድን ነው የማይፈልጉት? ለዛ ነው እንጂ ቀለም ጠልተን አይደለም። የአማራ ነበር። ሉክ ባክ ቱ ሂስትሪ። ምኒልክ ሲጠቀም የነበረው የአፄ ቴዎድሮስ ባንዲራ ነው የሚለው። የአፄ ቴዎድሮስ ደግሞ የሆነ የድሮ የፈረሰው ደቡብ ክልል ባንዲራ አለ፣ የእሱን የሚመስል ነው የአፄ ቴዎድሮስ። እስቲ ባክግራውንድ ላይ ካለ ለማምጣት ሊሞክር አንዴ፣ ይቅርታ አድርጉልኝና ሊሞክር አለ። ባንዲራው ስላለ ያው እኔ ጋር የሌለው የለም ብቻ ነው። ይኸውላችሁ እዚህ ጋር ያለው ይሄ የአፄ ቴዎድሮስ ነው። አፄ ቴዎድሮስ ቅማንት ነው፣ ሀዲያ አይደለም፣ አማራ አይደለም፣ ኦሮሞ አይደለም፣ ቅማንት ነው። ከቅማንት ተረሳ ሰው ይሄን ተጠቀመ። ምኒልክ የሚባለው ደግሞ ይሄን ተጠቀመ። አረንጓዴ፣ ቢጫ፣ ቀይ መሀል ላይ አንበሳ ነው ተጠቀመ። እዚህ ጋር ደግሞ ዮሐንስ የሚባለው ነው ቀይ ቢጫና አረንጓዴ መሀል ላይ አንበሳ። እዚህ ጋር ኃይለ ሥላሴ ነው መሀል ላይ አንበሳ አድርጎ። እዚህ ጋር ደርግ የተጠቀመው ነው። እቺ ደግሞ የሽግግር ጊዜ ነች። አሁን ነፍጠኞች የሚይዙት ሽግግሩን ነው፣ አያውቁም እነሱም የምኒልክ ምናምን ብሎ ይህን ነው የሚይዙት። ይሄ የሽግግር ጊዜ ነው። ሶ አሁን ደግሞ የምንጠቀመው ይሄንን ነው። ስለዚህ እነዚህ ባንዲራዎች የመጡት ከዚህ አካባቢ ነው። ምኒልክ ወይም ዮሐንስ በሚባልበት ጊዜ ምኒልክ የሸዋ ኪንግ ነው። ምኒልክ የሸዋ ንጉስ እንጂ የኢትዮጵያ ንጉስ አይደለም። ዮሐንስ የአቢሲና ኪንግ ነው እንጂ የሀዲያ፣ የኦሮሞ፣ የወላይታ ምናምን አለ መኖራችንም አያውቅም። ስለዚህ ይሄ ባንዲራ ያሆኑ ይሄ ኮከብ ያለው ባንዲራ ኮከቡ ብቻ ነው እንጂ የኛ ብሔረሰቦች የተስማሙበት ኮከቡ ብቻ ነው እንጂ አረንጓዴ ቢጫ የሚባለው ክርክር ሲያስነሳ ነበር። ያኔ የባንዲራ ሊወሰን ሲቀመጥ በሽግግር ጊዜ እንኳን ሰው ሌላ ከለር መርጦ ነበር። አሁንም ቢሆን ለዚህ ነው የማንፈልገው እኛ አላዋጣንም፣ ግን ኢትስ ኦኬ ይሁን በቃ ተብሎ ብንቀበልም ደግሞ እነሱ ምንቅ ብሎ ይህን ነው የሚጠቀሙት። ኮከባችን አንስቶ ኮከቡን ለምንድን ነው ማንሳት የሚፈልጉት ካላችሁ፣ ኮከብ የብሔር ብሔረሰቦችን እኩልነት ስለሚያመለክት ሲምቦላይዝ ስለሚያደርግ እነሱ ደግሞ ከብሔር ብሔረሰቦች እንበልጣለን ብሎ ስለሚያስቡ ኮከብ ያለው ባንዲራ ከተጠቀምን ከብሔር ብሔረሰቦች ጋር እኛም እኩል ነን፣ አማራም ከብሔር ብሔረሰቦች ጋር እኩል ነው የሚል መልእክት ስላለው አይፈልጉትም። እንበልጣለን ብሎ ስለሚያስቡ ይህንን ነው የሚጠቀሙት። አንዳንዴ አንበሶች ምናምን ያደርጋል። የአንበሳ ልብ ቢኖራቸው አይደል ኒኒ እኩ የምጨዋሁብች ስም ለማስመሰል ማለት ነው። ትርጉሙ ፈስ እየፈሳም አንበሳ ባንዲራ አድርጎ ይደንሳል ነው እያልኩ ያለሁት። ስለዚህ ይሄ ባንዲራ ከሀዲያ ጋር የሚያመሳስሉ ነገር የለም። ሀዲያ ከጥንት ጀምሮ ቤትን ለማስዋብ የሚጠቀመው አሁን ይህንን ስክሪን ላይ ካረኩ ላስወግድ አደለ ጀነራል? መንፈስ የተረጋጋ ልክ የሀዲያ ባንዲራ ስለሚስቴ ላይ የሆነ ሰላም ተሰማኝ። ጨንቆኝ ነበር ህልሜ ላይ ሁላ ሊመጣ ነች ነበር። በየሱስ ስም እያልኩ ማለት አሁን እያልኩ ያለሁት ምንድን ነው? እሺ፣ ቀጥል። አሁን
በየጊዜው ይሄ ልሙት ባንድራ በየአመቱ በሆሳና ላይ ይሰቀላል ጥምቀት ሲደርስ በየጊዜው ማለት ነው በሌላ ጊዜ የሚሰቀለው የኢትዮጵያ ባንድራ እኛም እናቀው የብሔር ብሔረሰብ ኮኮብ አለ ባንድራ ነው you know ኮኮብ አለ ባንድራ ነው ሁሉም የሚሰቀለው በሀዲያ ዞን ላይ ደግሞ ሀዲያ የራሱን የቻለ ባንድራ አለ ጥምቀት በዓል ደግሞ በሀዲያ ዞን ላይ በሀዲያ ክልል ላይ ሲከበር ለምንድን ነው የሀዲያ ባንድራ እንደ ኦሮሚያም የማይሰቀለው ቤተክርስቲያን ላይ ለምንድን ነው የሀዲያ ባንድራ የማይሰቀለው በየኒክስ ጊዜም እያመጡ ለምንድን ነው ይህን ልሙጥ ባንድራ ድሮም የቀረ የኢትዮጵያ ብሔር ብሔረሰብ የማይስማማውን ባንድራ እያመጡ የሚለጥፉት ለምንድን ነው የኋላ ቀርነት የማይቀረው ሶ ያልተስማማ ነገርን ለምንድን ነው አምጥቶ አሁን ለምሳሌ ይህንን ፖለቲካ ብዙዎቹ አያውቁም የነቀም በኦሮሞ በኢንትኖች ናቸው ለምን እነሱ ጳጳሳቾቹ አለመስማማታቸው ነው የዚህ ሁሉ ድርጊትና ውስጡ እንዲመረመርና ብዙ ነገርን እኛ እንድናቀ ያደረገ you know ስለዚህ ይህንን ነገር በዚህ ባንድራ ብዙ ጣጣ እየመጣ ነው በሀገራችን ላይ በዚህ ባንድራ በክልል በየክልሉ ላይ ብዙ ጣጣ እየመጣ ነው ስለሌላ ክልል አላወራም እኔ ስለ ራሴ ክልል ነው የማወራ ስለ ራሴ ክልል ሲያወራ በአገራችን ላይ ግን በክልላችን ላይ በጥምቀት ጊዜ የራሳችን ባንድራ መሰቀል አለበት በከተማ ላይ ካልሆነ ይሄ ነገር ትክክለለም ይሄዳል ነገር ነው የራሳችን ክልል ከሆነ የራሳችን ማንነት የራሳችን ቋንቋ የራሳችን ሱልጣኔ ታሪክ ያለን ሰው ስለሆነ የሰውን መጠቀም የለብንም የራሳችን ነው ምን መጠቀም አለብን የራሳችን ባንድራ በከተማ ላይ ታንጸባርቆ መገኘት አለበት ኦሮሞ እንዲያደረጉት ኦሮሞዎች እንደዛ ሲያደርጉት ምንድነው አሉት ግብጽን አስመሰሉት ከተማ ነው አሉት ምን አገባ አንተ በራስህ ከተማ የራስን ባንድራ አለብልም እኛ በራሳችን ከተማ የራሳችን ባንድራ በአግባብ ተሰቅሎ መገኘት አለበት ዮኒ መጣ ምንታን ያንዶ ካንቶ ጮሮም ጮሮ ለና ዮኒ አሁንም ደና ደወለ እኛ ማጠቃለያ ከመጣታችን በፊት እኛ በክፋት የምንናገር በጥላቻ የምንናገር የሚመስላችሁ እዚህ ደግሞ አማርኛ ታም ለምን ታወራላችሁ ይላሉ እቺን ልመልስላችሁ ቀላል ነገር አይደለም ይሄ ኮሜንት በመጀመሪያ በቀላሉ እናንተ እንድትሰሙ ነው በአማርኛ የምናወራው በሀዲሳብ እናወራን ልትሰሙ አይመስልም እኛ እኮ በአማርኛ ስታወሩ እንሰማችኋለን እናንተ ግን በሀዲሳብ በአፋን ኦሮሞ ብናወራ አትሰሙም በብሔረሰብ ቋንቋ ስለማትሰሙ አንድ ቋንቋ ብቻ ስለምትችሉ ለእናንተ እንዲገባችሁ ነው በአማርኛ የምናወራው በአማርኛ ባናወራ በምን ሰምታችሁ ነው እዚህ ከኮሜንት ራሱ የምትጽፉት ለዛ ነው የምናወራው ሁለተኛውና ኤን ኮሜንት ራሱ መመለስ ያስፈልገ ምክንያት ለምን በአማርኛ ታወራ ለምን ደምን ታውቃላችሁ ምስጢራቸውን ሲታቃልጥ በቋንቋ እንድታወራ ነው የሚፈልጉት ግን አንተ አሁን አብዛኛው እዚህ ጋር ስለያወሩ ስለጡ ስለባህላችን ቢሆን በአዲስ አበባ እናወራው ባክ በአማርኛ አውራ ማሚዳ የወፍ ቋንቋ ታውራ ባክ በአማርኛ አውራ የሚልክ ሁሉ እኮ ነው ዛሬ አሁን ጉዳቸውን ያወጣን ስለሆነ ለምን በአማርኛ ታውራ ይላል ለምን በአዲስ እንድናወራና ብዙ ሰው እንዳይሰማ አየ ብዙ ሰው እንዲሰማ በአማርኛ እናወራለን ሁለት አንደኛ እናንተ እንድትሰሙ ነው ሁለተኛ ደግሞ ብሔር ብሔረሰቦች እንዲሰሙ እኛ በችሎታችን በለመድነው ቋንቋ የኛ ቋንቋም አለ አዲስአንን እንችላለን የኦሮሞ ልጆች አላችሁ ኦሮሞ ትችላላችሁ የወላይታ ልጆች አላችሁ ወላይታ ትችላላችሁ የጋሞ ልጆች አላችሁ የጋሞ ትችላላችሁ ሲዳማዎች አላችሁ ሲዳማ ትችላላችሁ አፋሮችም አፋሮችም አላችሁ ቃፋርኛ ትችላላችሁ ሶማሌዎችም የሶማሌ ቋንቋ ትችላላችሁ ግን አማርኛ ተጨማሪ እንችላለን it indicates our competency in acquisition of language ቋንቋን በመለማመድና በመያዝ ያለንን እምቃቀም ነው የሚያሳየው እንጂ እንደነሱ መጥበብን በአንድ ቋንቋ መተጠረደለ በነገራችን ላይ ብዙ ጥናቶች ወጥተዋል አንድ ቋንቋን ብቻ የሚናገሩ ሰዎችና ሁለትና ከሶስት በላይ ቋንቋን የሚናገሩ ሰዎች የአምሮ ሲፋታቸው የአይኪው መጠናቸው ሲለካ ሁለትና ከዛ በላይ ቋንቋን የሚናገሩ ሰዎች በልጦ ነው የሚገኙት ለዚህ ነው እኮ እነዚህ ሰዎች አሁን ዛሬ የሚያስፈግር ነገር ተናግረው የሚያስቅ የሚያቅለሸልሽ ነገር ተናግረው እንኳን እንደ ሳይንስ ይቆጥራሉ ውሸትን ሲናገሩ አያፍሩም አፈታሪክ ብሎ ፈጥሮ ተራ የሆነ ነገር ሲናገሩ አያፍሩም look at that አሁን ፋኖ ይላሉ መንግስት ገባ ፋስፋስቶ ገዳም ገብቶ ይደበቃል መንግስት ሲወጣ ደግሞ ምኒልክ ቤተ መንግስት አራት ቀን ውስጥ ነው 24 ሰዓት ውስጥ እንገባለን ይላሉ ሲን ሲቀባቸው እንኳን አይሰማቸውም እኔ በሀዲያ እንደዛ ቢሳገባት እኔ ራስን አጠፋለሁ ከባት ሎሙት ባንድር ዊኪና ማት ወጮሞ ሸውታ ነ ማት ቪዲዮስ ኦም አቴሚ ሞል ዋጂን ሞል ሎት
بيت أوروبا كلها بيت كريستانا سكالي ماي كان لموت باندر وندم دي دي سكو مولات نتلو نتلو مديما وارمو من شافا نتل شافا يوكي أرونغا دي بيشا كاي بوليس دريرا ورول أدو يكنا كمانو عايشين أبرا فيديو اللي كيبيا لو إننا ماتر هدي زورا نم كا فوقو ونم أي نم سكالا كوي مو نا متا ميزان ميديان فتالين كام كيت نم غوبان تاكا فيسبوك نم ايه قرح قوكو ملويجو خلاص اجي ارون قادي بيشا كاي يحكم باندر جنرال هوتل امي بالو انصاف جنرال بزاي بيتروس فيل لبيت يالو يسو سويا امارانا برنا يه نفتنيا باندرا سيادرق بيتون تمتفلقون وديو انسانو انسدو بزاو دقيقة وست لايف قبان كلايفو سنوتا باباندرا كاي يروال مانو با كوكب بالو لاي كاي يروال وديو مارتون كزاقزة جمرو يلا Thank you. Katim kata maha maha yo kabat kabat istisam orthodox saat woim sabbat tion orthodox haymano ta shifanissa isubay la isen waroken tagali masok sodom kabalam in sodom kalumut wande lu iskuy maskuy waro manin wachin masis kokko bokko issa waro na sukok kanatal chafannem kala matmat mo no ma hadi yi bay labillo nemeda mollana edde odube eda mollana mo la tolas And Duff design me barbet later, Majorin was the number of Godio Astagrota, Duff design me barman. Casibola Eden in Nashigal and Banagrachet, Sukochacho, Nashigal, Katatus de Gabal, Mikniatum, Igamangistawim Timurno, Yanam of a Legnam, which is a horn, Baitopia Igamangit, Yoka Bandra, Lagazion Bihon is with us, Mamma, Lagazion Bihon, Arangade Vichagai, Mahalule, Samayawi Madabiano, Basamayawi Madab Dagmo, Cocaviano. Tazaujano Bandra, Igotna, Igamangistawino. ይህ ከመንግስታዊ የሆነ ባንድራ በልብስም ሆነ በጨርቅ በየትኛውም ቦታ ላይ ማያዝ ወንጀል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጭምር እና ለክስም ካራቸው ስሙ በጥምቀት ቀን የሚያዘው ልሙት ማዘ አትችልም። የምትይዘው ምንድነው? ቤተክርስቲያን የራሷን አርማ ፈጥራለች። መላእክት የሚመስሉ ነገሮች በጎን ያሉበት እንደዚህ የሆነ አርማ ያለውን ባንድራ ፈጥራለች። በባንድራው መሃል ላይ እሱ ሲቀመጥ ነው የኦርቶዶክስ የሚባለው። እሱ ከሌለ የነፍጠኛን ባንድራ ይዘ በኦርቶዶክስ ካባ ቅድም ብያለሁ እኮ መለሰን መስሎ ጠላት ሲመጣ መለ መጣብላችሁ አታስገቡም ጠላትን ለይታችሁ መምጣት ቻሉ ብለናል። ኦርቶዶክስም መስሎ የጥምቀት በዓል አክባሪ መስሎ ባህርያ ላይ የነፍጠኛ ባንድራ ይዞ መምጣት የሚፈልግ ካለ ሞት ያማረው መሆን አለበት። በዘንድሮ ኤምሲ ስላለው እርምጃ ነው የምንወስደው። እርምጃ ማለት ነው እንቅ አድርገን ወስደን ሽንት ቤት ነው የምናስረው ማለት ነው። ከዛ ቪዲዮ እየቀረጽን ቲክቶክ ላይቭ ነው የምንገባው። እንደ ድሮ ዝም ብሎ ማለት ነው ያልኳለሁ። አሁን ባይ ዘ ዌይ በ19 ተሳስ በ19 ኒክስ ከ500 በላይ መኪና ይመጣል ማለት ነው። እኔ ወደዛ ሄጄ አውቃለሁ። ዋስ ገበታ የሚባልበት ቦታ ነው ታውቃለህ ብዬ ገምታለሁ። በ19 ተሳስ በ19 ላይ ኒክስ አለ። ከ500 በላይ መኪና ይመጣል። ዩ ኖ ካውሳና የተጀመረ ባንድራ እስከ ዋስ ገበታ ድረስ ይለጠፋል። ቤተክርስቲያኑ ከተማ በጠቅላላ ማለት ነው። ያ ምንድነው ልሙት ባንድራ ምንም የለ ማለት ነው። የኢትዮጵያ ባንድራ አይደለም። አሁን እኛ የምናውቀው የኢትዮጵያ ባንድራ አይደለም ዩ ኖ ወይም የሀዲያ ባንድራ አይደለም። ሚለጠ ያው ከከተማ ቀጥሎ ከሆሳና ከአዲስ አበባ ሆሳና መግቢያ ከዛ ቀጥሎ እንዳለ ሄዶ እስከ ዋስ ገበታ የሚባልበት ቦታ ድረስ ቤተክርስቲያኑ ውስጥ አካባቢ ላይ ምናምን ማለት ነው እዛ ላይ ይለጠፋል ዩ ኖ። ይሄ መሆን የለበትም። ማን ያቃለ የምን ባንድራ ነው? ቤተክርስቲያን ባንድራ አላት ወይስ የላት? ባንድራ የለም የቤተክርስቲያን። ስልክ ገብቶ ነው መሰለኝ ዮሐና። እኔ ጋር አይደለም እንትኑ ጋር ጀነራል ነው ያወራል። ብዙ ጊዜ አሁን በተለያየ በአለም ሀገራቶች የሚኖሩት ሀዲያም እየነቃ ነው ያለ። ጋስቲ ከአሮንጋዴ ቢጨቃያ ለጠፋቴ ጥምቀታም ማም ደቡብ አፍሪካ ዮኬንም አሜሪካናን ካናዳ ናንዋንንም ዮኬን ይሄን ለጠፋቴ አሜኮ ከባቲ ተሸውዶ ነው። አሁን አንሞ ማነ ነው ወጮም ሙለ አንሞ ማነ ወጮም ደቡብ አፍሪካ ንም ከባ ወይ ሀዲያ ቢሉ ደሞ ወይ ኮኮቦ ባ ያየው ቤተክርስቲያን ኦፊሻል ባንድራ አላት። የስ መላእክት እንደዚህ እንትን ያለበት እሱን እንደገፋል እሱን አድርጎ መውጣት ይችላል። አው ከዛ ውጪ ያለው የቤተክርስቲያን ልጅ ከሆነ ለቤተክርስቲያን ከተቆረቆረ መጀመሪያ አምላኩ ላይ ነው ትኩረት ማድረግ አለበት። ከዛ አምልኮ ላይ ነው። ከዛ ደግሞ የቤተክርስቲያንን ስርዓት ጠብቆ አርማም ካለ ይዞ መውጣት ይችላል። ከዛ ጋር እኛ ምንም ችግር የለብንም። ግን የቤተክርስቲያን አርማ ያለበትን ባንድራ ትቶ የነፍጠኛን ባንድራ ይዞ የሚወጣ አባቶቻችን
የተዘረፉበትን የተገደሉበትን በገዛ መሬቶቻቸው ላይ ለነሱ ሰርቶ እንዲሰጡ ግድ የተጣለበትን ፈረሶቻችሁ ላይ ኮርቻችንም ተብሎ ባህላችን፣ ቋንቋችን፣ ታሪካችን እንዲጠፋ መሬታችን እንዲወረር ብዙ አባቶቻችን እኮ ያሳለፉት እኮ ስቃይ ብነገራችሁ፣ በነገራችን ላይ እኔ አንዳንድ አባቶች ላይ ተጠግቼ ስሰማ እኮ በጣም ነው የሚከብደው በእውነት። እና ይሄንን እንዳናስታውስ ዘረኛ አንተ ሃይማኖት ላይ ሞይ ኧረ ዝም በል ምናምን ምናምን ኢትዮጵያዊነት አንድነት በሚል ሊሸውዱ አፈር ብሎ እንደዛ። አንድነት ማለት ላለፈው ይቅርታ ጠይቅ፣ ያለፈውን ላለመድገም ራስን አሳምን። ይቅርታ ጠይቀ ያለፈውን ሳትደግም ከኔ ጋር ተፈቃቅረ ተከባብረ ኑር፣ ይቅርታ አደርግልሃለሁ፣ አብረን እንቀጥላለን። ከዛ ውጭ ግን ዘረኝነት ምናምን፣ አዎ ዘረኛ ነኝ ልም ያልኩ ምን አባክ ተመጣል። አንተ ሃይማኖት የለክም፣ አዎ የለኝም፣ ጋነም ልግባ፣ ምን ምን አቃጠለ፣ በቃ ምን ትሆናል? እመኑ እሺ፣ ዘረኞች ስሉ አዎ ድብን ያልኩ ዘረኛ ነን ባሉ፣ እንደነሱ ዘረኛ የለም። የዘረኝነት አስተማሪ ነኝ። ዘረኝነት ትርጉሙ የኔ ዘር ከሌላ ዘር ይበልጣል ማለት ነው። አሁን ደግሞ በዛት ላይ ኢትዮጵያ ውስጥ የኔ ዘር ከሌላ ዘር ይበልጣል የሚለው የአማራ ተወላጅ ብቻ ነው፣ ሁሉም ባይሆኑም አብዛኞቹ ማለት ነው። ሀዲያ የኔ ዘር ከሌላ ዘር ይበልጣል ብሎ ያውቃል? አያውቅም። ካላለ በቃ ሀዲያ ዘረኛ አይደለም ማለት ነው። መብትህን ለማስከበር መከራከር ዘረኝነት አይደለም። ይሄን ካወቅን እና ከተናገርን ቆየ። ስለዚህ አንድ ሰው ልቀበል እዚህ ጋር ይሄ ኦኬ፣ አስገባ ያኛው ጀምሮ በጣም ትልቅ ትምህርት ነው ተማሩ። ኦኬ አስገባ፣ ደናም ትምህርት ተማሉ። ሙ ሀዲዮስ ማጨሰ ሙሌ ማጨሱ ላይ ማጨሱ ሙሌ ማጨሱ በላይም ሀዲዮስ ማጨሰ ወጨንሰም ጋጣቆ እንቁጣጣ ሽንያኔች እንቁጣጣ ሽን ብራስ ለያከማ ቀለብ በላስ ኦሞ እንቁጣጣ ሻማ ለኔ ለ ከራሳ ታገለው ሞ ያንዶነ ቀለብ በላ ጣፈን በቆልን አሰ ነው ሞ ለ ሶል ክሚነ ጀነራል ኤፍ ኤፒሶድ ኦኬ። ሳልሳ ሰላም ሰላም፣ እንዴት ናችሁ? አለን አለን። ጥያቄ አለ ስትል ነው ያስገባን። ጥያቄ አክቹዋሊ አንተን ነው መጠየቅ የፈለግኩትኝ። አጭር ናቸው፣ አንድ ሶስት ጥያቄዎች ናቸው። ሳይድ ሳሊድ ነው የምጠይቅ ሳይድ ሳቲስ ትመልስልኛለ ማለት ነው። ከመጀመሪያው ጥያቄ ስጀምር ቅድም እየሰማውክ ነበረ ስሜን መለሰ የሚለው ትርጉም ስላላወቅኩት ወይም ስላልተረዳሁት እና ስለማልፈልገው ቀይሬዋለሁ ብለሃል። ትክክለኛ አሁን ላይ ማንኛውም ሰው ጆይን ሲያደርግ መጀመሪያ ላይ የላይቭ ኢንትሮ ላይ ኖትስ የሚያደርገው አያም መለሰ ኤንድ ኢን ማይ ላይቭ ቪዲዮስ ምናምን የሚል አለ። ለምን አያም መለሰ ማለት ፈለግ? ወይንም ደግሞ የቀየርከውን ስም አያም እከሌ ብለህ ለምን አላስቀመጥከውም? ሶ እስካሁን ድረስ አንተ በመለሰ በሚለው ስም መጠራት ትፈልጋለህ ማለት ነው? ኦር ደግሞ ያንን ያረክበት ሪዝን ካለ እሱም ብትነግረኝ። የመጀመሪያው ልጠይቀክና አንዴ ትመልሳለህ ወይስ የመለስክ? ምክንያቱም ስመልስ ደግሞ ማማ ነገር እንዳጋጣሚ ባነሳ እንትን ከምል አንድ ላይ ንገረኝና መጠይቀኝና ሙሉን እስክመልስ አንተም ዝም ብለህ ትሰማለህ። የመጀመሪያ ያስ ሁለተኛ ችግር የለብኝም የመስማት ችግር የለውም። ቀጥሎ ሁለተኛ እሺ የመጀመሪያው ጥያቄ ይሄ ነው። ሁለተኛው ጥያቄ የአዲስ ዓመትን በዓል አከባበር በተመለከተ ነው። የአዲስ ዓመት የበዓል አከባበር ቀኑ የአማራ ቀን ነው። ሶ የሀዲያ የራሳችን ቀን አለ፣ እሱን ማክበር አለብን የሚል አይዲያ አንስተሃል። ሶ የአዲስ ዓመትን ማለትም ሴፕቴምበር ፈርስት ወይም ደግሞ መስከረም አንድ የኢትዮጵያውያን ሳይሆን የአማራ የበዓል ወይም የአዲስ ዓመት የመለወጫ ቀናቸው ነው የሚል ፖይንትን ያነሳኸው። ሶ ኖርማሊ የትኛውም ብሔረሰብ ሀዲያም ይሁን ትግሬ፣ ኦሮሞ፣ አይ ዶንት ኬር ሳይሆን ችግር የለብኝም የራሱን ባህል ምናምን የማክበር መብት አለው፣ በሱ አምናለሁኝ። የፈለገበት ቀን ላይ ባህሌ ነው ማለት የሚችልበት መብቱ ሊኖረው ይችላል። ለዛም ነው ጨምበላላ የሚከበረው አይደለ? ስቲል በራሳቸው ባህል ያከብራሉ። ግን የኔ ጥያቄ ምንድን ነው መለይ እዚህ ጋር ዳይሬክትሊ እንድትመልስልኝ የምፈልገው መስከረም አንድን ኤክስክሉሲቭሊ ለአማራ ከሰጠ ነው እና ከሃይማኖት ጋር ካያያዝ ነው ላይክ ወደ ውጭ ዓለም ሄጄ መጠየቅ ነው የምፈልገው።
ነጮቹ ጃንዋሪ ፈርስትን መሰረት በማድረግ ማለትም የክርስቶስ ልደት በዓልን የሚያከብሩበት ጃንዋሪ ፈርስት ወይም ደግሞ ዲሴምበር ሰርቲ ፈርስት ናይት ላይ ሰቨን ኦክሎክ ላይ ያከብራሉ። ከዛን ዱባይ ላይ ስንመጣ ቶታሊ እስልምናን አክሴፕት አድርጎ የሚኖር ሀገር ላይ ሙሉ በሙሉ የኒውዮርክ ታይምስ ጋር በተመሳሳይ ሰዓት አዲስ ዓመታቸውን ይቀበላሉ። ሶ ሙሉ በሙሉ ክርስትናን አምኖ የተቀበሉ ህዝቦች በተቃራኒ ሙሉ በሙሉ እስልምናን አምኖ የተቀበሉ ህዝቦች በተመሳሳይ ሰዓት አዲስ ዓመታቸውን ወይ ኢድ ብለው ያከብራሉ። እሺ፣ ስለዚህ ከዚህ ጋር አያይዘ ጀስቲፋይ ታደርግልኛለ ከገባ? ኦኬ። ሶስተኛው ጥያቄ ምን መሰለክ፣ እንደተረዳው ከሆነ ሜቢ ልታርመኝ ትችላለ፣ የኦርቶዶክስ እምነት ተከታይ አይደለህም። ልክ ነኝ አይደል? ፕሮቴስታንት መሰልከኝ አይደል? ክርስቲያን ነኝ። ወንጌላዊ አማኝ ማለት ነው። ኦኬ፣ እሺ፣ የወንጌላዊ አማኝ ነክ። ያ ማለት የክርስቶስ የኦርቶዶክስ እምነት ተከታይ አይደለም። ሶ ኦኬ፣ ስለዚህ ኦርቶዶክሲ የሚለውን የኦርቶዶክሳውያን እምነት መሰረቱን አንደርስታንድ ካደረግ ወይም በዛ ልክ እውቀት ካለክ ለምን ይመስልሃል ሴፕቴምበር ፈርስት የኢትዮጵያውያን አዲስ ዓመት ወይንም ደግሞ ቅድም ከመስቀል ጋር ማያይዟል አዲስ ዓመት ዳይሬክትሊ ከእምነት ጋር ስለማይገናኝ ኢትስ ኦኬ፣ ግን መስቀልን ከአማራነት ጋር ማያይዝ አንስተዋል። ሶ መስቀል ኤግዛክት ዴቷ ለምን ይመስላል በዛ ቀን መስቀል ይሁን ተብሎ የሚከበረው በኢትዮጵያውያን እምነት ወይም ደግሞ በኢትዮጵያ የኦርቶዶክስ እምነት መሰረት ማለት ነው። እንደ ነጮቹ ለምን አላደረግ ነው አይዲያው ካለክ ስለ ኦርቶዶክስ የምታክ ከሆነ ቀኑን በዛ መልኩ ብትመልስልኝ ደስ ይለኛል። አንድ ጥያቄ ልጨምርልክ የመዝጊያ ማስታወስን መቻል አለብህ። በኋላ ሶስት ይዣለሁ፣ ያው እየጻፍኩ ስላይደለ በአእምሮ ነው ማስታወስ ሆነ አራት ሰውን እንትን እንዳይል ሶስቱን ከመለስኩ በኋላ እንትላለን ወይም አጠር አድርገህ እንዲህ ብለህ የምጠይቀው አንድ ሹት ኢትስ ኦኬ መልስልኝና መጨረሻ ላይ ይጠይቃል። እሺ፣ ከሶስተኛው ስጀምርልህ በአስራ ሰባት ለምን ያደርጋሉ አይመለከተኝም፣ አላውቀውም፣ ኦርቶዶክስም አይደለውም እንዳልከኝም እንዳወቅከውም እኔ የኦርቶዶክስ እምነት ተከታይም አይደለሁም አላውቀውም። አስራ ሰባት ላይ ይደረጋል ተብሎ በየጊዜው በሬዲዮ እና በቴሌቪዥን የተነገረውን ወይም ደግሞ በአንዳንድ ቦታዎች ላይ ተጽፎ የምንመለከተው የሚመልስልህ ከሆነ የኢትዮጵያ የግማደ መስቀል ወይም መስቀል ወደ ኢትዮጵያ የመጣበት ቀን 17 ነው። የተገኘው 16 የገባ 17 ከዛ በኋላ መጥቶ እንዲህ ተቀምጦ ምናምን የሚባል ስቶሪ አለ። እኔ አላምንበትም ስቶሪ ነው ብዬ አፈታሪክ እንደዚህ የሚባል ነገር አለ ነው የሚባለው። ያው በአይን አላየሁም፣ ማስረጃ የለኝም። ስለዚህ አይመለከተኝም፣ ብኖርም ባይኖርም እኔ አይመለከተኝም። ይህን አይደለም እሱ ከእሱ ጋርም እኔ ችግር የለብኝም። ምንም አይነት የገለጽኩልህም ነገር የለም። ግን መስቀል የኛ አለመሆኑን የኛ የሀድያ አለመሆኑን ተናግሬያለሁ፣ ወይም የሀድያ ዘመን መለወጫ አለመሆኑን ተናግሬያለሁ ነው ካልክ፣ መስቀል ነው አዲስ ዓመት። ጥያቄ እኮ 17 ላይ ለምን እንደሚከበር ታውቃለህ ወይ? አይደለም አይደለም። መስቀል በዓል የአማራ በዓል ነው ስትል ሰምቻለሁ። አጠር አድርገህ ጥያቄውን ብቻ አድርግልኝ እስኪ። ኦኬ፣ እሺ። ለምንድን ነው የመስቀል በዓል የአማራ በዓል ነው ብለህ ያመንከው ወይም ደግሞ እንደዚህ አይነት አሳምሽን አእምሮ ውስጥ እንዲኖር ያደረገው? መስቀልን የኦርቶዶክስ ነው ያልኩት፣ እንቁጣጣሽን ነው የአማራ ያልኩት። ኦኬ፣ ሶ እሺ፣ የኔ ስህተት ነው፣ ይቅርታ። እሺ፣ ወደዛ ነው ጥያቄ ይደለም። መስቀል ከያሁዴ ጋር የማይገናኝ ነው። መስቀል የኦርቶዶክስ እምነት ሃይማኖታዊ ክብረ በዓል ነው። ያሁዴ ደግሞ ከየትኛውም እምነት ጋር የማይገናኝ የሀድያ ዘመን መለወጫ ነው። ወቅት ተቆጥሮ ከክረምት ወደ በጋ የምንገባበት ወይም ከአንድ ዓመት ወደ ሌላኛው ዓመት የምንሻገርበት ክብረ በዓል ነው። ይሄ ባህላዊ ወይም እንደ ካለንደር ካልቸራል ካለንደር አለ፣ በሱ የምናከብረው ያኛው ደግሞ የኦርቶዶክስ እምነት በዓል ነው ያልኩት። እዚህ ጋር አልተሳሳትኩም። ስለዚህ ሚስ አንደርስታንድ አድርጌ ይሆናል። ወደ ሁለተኛው ጥያቄ፣ ሁለተኛው ለምንድን ነው ለምሳሌ እንቁጣጣሽ አንድ ኢትዮጵያ ላይ ይከበራል፣ እሱን የአማራ ነው አልክ። ግን በውጭ ብንሄድ ዱባይ ላይ ነው የት እንደሆን ለምሳሌ ሙስሊም ዶሚናንት አገር ላይ ሰፕተምበር ማነው ጃንዋሪ ዋን ወይም ፈርስት ጃንዋሪ ላይ ያከብራሉ። በዚህ በሰዓትም ጭምር ገልጸሃል ጎበዝነ። ያው ሰዓቶችን ማለት በሆነ ሰዓት ላይ ቀድሞ ይገባል፣ በሆነ ሰዓት ላይ ቀጥሎ ይገባል። እኔም አይ ዋዝ ኢን ኢንዲያ ቢፎር ሰም መንዝስ እና እነሱ እንደ ትናንት ተከብሮ እኛ እንደዛሬ ነው
ያከበርነውና ያው ሲነጋና ሲመሽ ስለሚለያይ ለምሳሌ በዚህ ሰዓት እኛ ጋር ምሽት ነው፣ የሆነበት ቀን ነው። ስለዚህ ቀን የሆነበት ቀድሞ ቅዳሜ ከሆነ ለምሳሌ ነገ ምንድን ነው? ነገ ለእኛ አሁን ነገ ሐሙስ ነው እና እኛ ነገ ሐሙስ ሲሆን ለነሱ ምሽት ሆናለ። ለዩኤስኤ ላሉ ሰዎች ሐሙስ ገና አልደረሱ ምሽት ነው የሚሆነው። ከዛ እኛ ምሽት ለስነት ደግሞ ለነሱ ሐሙስ ቀን ይሆናል ማለት ነው። በእንደዚህ አይነት ሁኔታ ነው ሰዓት የሚለወጠው። እሱንም ለአድማጭ ግንዛቤ ነው። ነገር ግን ለምንድን ነው እነሱ እንደዚህ የሚያደርጉት? እኛስ የእኛ ለምን ተቀባይነት ሊያገኝ አልቻለም? የአማራ ብቻ ለምን ተባለ? የእነሱ ግን በዓለም ደረጃ ብዙ አካባቢ እንደዛ ይከበራል። የእነሱ እንኳን ባይሆንም የምን ነገር ነው ያነሳው? አንደርስታንድ አድርጋለሁ። እዚህ ላይ ያለኝ አንደርስታንድ ምን መሰለህ፣ ካላንደሩ ነው ማተር የሚያደርገው። ግሪጎሪያን ካላንደር መሆኑን እየተናገሩ ነው የሚያከብሩት። ግሪጎሪያን ካላንደር መሆኑን እየተናገርክ ካከበርክ ለማክበር ፍላጎተዋል ለማለት ነው። ኢትስ ኦኬ። እኛም እንቁጣጣሽ የአማራ መሆኑን ወይም የትግሬና የአማራ መሆኑን ወይም ደግሞ የአቢሲናውያን እንደሆነ ወይም የክርስቲያኑ ክንግደም ወይም የክርስቲያኑ መንግስት ሰዎች ያመጡት እንደሆነ እየተናገርን በኢትዮጵያ ኦርቶዶክስ ተዋህዶ እምነት ካለንደር እነሱ የኛ ነው ብሎም የኮፕቲክ ካለንደር መሆኑን አንብብ ያለው ከኮፕቲክ ካለንደር ኮፒ የተደረገ ነው። የኮፕቲክ እንበል የኢትዮጵያ ኦርቶዶክስ እንበል ሁለቱም አንድ ስለሚመሳሰሉም ማለት ነው። እነሱም ክሊር እያደረግን ነው። መስማት ችግር የለብኝም ብለህ አሁን ችግር እንዳለብህ ክሊር እያደረግን እንጂ ብዬ ነው፣ ደግሜ እንዳልጠይቅ ብዬ ነው። አይቻልም። እኔ በአንተ ዝም ብዬ ሰምቼ ኦኬ ጎድ ዝም ብለህ ሰምቼ ብዬ ነበር እና ኢንተራክት ካረክ ምናልባት ጥሩ መልስ ማለት ውስጤ ላለው ለመግለጽ እንዳልቸገር ብዬ ነው። ኢስ ኦኬ። ጥያቄ ካለ እችን ስጨርስ ታነቃለህ እና እኛ የአማራ የትግሬ የበፊቱ አቢሲኒያውያን የበፊቱ የክርስቲያን አይላንድ ኪንግደም እስካሁን ደግሞ የኦርቶዶክስ ካለንደር ተብሎ የሚገለጽ በነሱ በኩል የመጣ የነሱ መሆኑን እየገለጽን ከፈለግን እናከብራለን፣ ካልፈለግን እንተዋለን። አሁን እኔ አልፈልግም። በዓሉ ደግሞ የነማ እንደሆነ ተናግሬያለሁ። እንቁጣጣሽ ማለት ነው ፈረንጅ ይሄ በዓል ከዚህ ካለንደር ኮፒ የተደረገ ነው ብሎ ብል ቅሬታ ያሰማ የበዓሉን ፈጣሪዎች ጭምር ማለት የበዓሉ የግሪጎሪያን ካለንደር እንግዲህ የግሪጎር ነው የሰው ስም ነው። እንደውም እሱ በሰጠው ኤክስፕላኔሽን ነው ያ ሰውዬ በሰጠው ኤክስፕላኔሽን የግለሰብ እንትን ነው ያ ግለሰብ የሆነ ሲቲዝን የሆነ ሀገር ላይ ሲቲዝን ነው። የዛ ሀገር ሰዎች የእናንተ ነው ሲባል ፕራውድ ያደርጋሉ እንጂ እንደ ኢትዮጵያውያን ለምን የአማራ ልክ ብሎ ሊከራከሩ አይመጡ። እኔ ራሱ ምስጢር ሆነብኝ። ቅድም ግን ነቅቼ አውርቻለሁ፣ ግን ምስጢር ሆነብኝ። ኢትዮጵያ ውስጥ ባለቤትነት እንደ ሰው ፓተንት ራይት ብሎ በሚከራከርበት ዘመን የአማራ ነው ተብሎ ከአማራ አካባቢ የመጣ ነገር የአማራ ስንል የሚበሳቸው ሰዎች ይገርሙኛል። የአማራ ነው ስንል ማመን አለባችሁ፣ እንደውም ፕራውድ ነው ማድረግ ያለባችሁ። ካልፈለጋችሁ እንደውም ሶርስ ሌስ ነው ማለት ነው በቃ። ግን ያድያ አይደለም፣ የአማራ ነው። የአማራም አይደለም ካላችሁ ወደዛ በእናንተ በኩል በአማራ በኩል ስለመጣ ጣሉት እንጂ ሶርስ ሌስ ነው እንበለው እንጂ እኛ የአማራ መሆኑን ለመናገር ማፈርም የለብንም። መናገራችንም ስህተት ተደርጎ ሊወሰድ አይገባም። አንድ ብናከብረው ምን ችግር አለ? እኔ አልፈልገውም፣ ሀዲያ አይፈልግም። እዚህ ጋር ያለው ሰዎች ከመቶ ስምንት ሰው በትንሹም ሀምሳ ሰው የሀዲያ ልጅ ነው። አሁን ሀምሳ ሰው እንቁጣጣሽ የኛ እንደሆን እንዲከበር ትፈልጋላቸው ብዬ እዚሁ ባስመርጥ አንፈልግም ነው ምል። በፍላጎት ነው። በግሪጎሪያን ካለንደር መሰረት ዱባይ ላይ ይበል፣ ህንድ ላይ ይበል፣ ወረበር የትም ያለ ህዝብ ቢያከብር መብቱ ነው። ግን ባለ ከየት የመጣ ነው የነማን ነው የምለው ታውቆ ነው የሚከበረው። ኢትዮጵያ ላይም የአማራ የክርስቲያን ክንግዳም የትግሬ የአቢሲኒያውያን እንደሆነ መናገር የኦርቶዶክስ እንደሆነ መናገር ለምን እንደ ወንጀል ይታያል? አንተ ራሱ እየገለጽክ እኮ ነው፣ አንተም ታምናለህ እኮ። አዘርዋይስ የሀድያ ነው በላ፣ የኦሮሞ ነው በላ፣ የትግሬ የወላይታ ነው በላ አትልም? የእናንተ ነው ወይም አንተ ከዛ ከፓርት ኦፍ ፕሪቪየስ አቢሲኒያን ክንግዳም ከሆንክ ወይም የአሁኑ አማራና ትግሬ ከሆንክ፣ ምክንያቱም አቢሲኒያ ኢንክሉድ የሚያደርገው እነዚህ ሁለቱ ነው። ስለዚህ የነሱ ከሆንክ የእናንተ ነው፣ ችግር የለም። እንቁጣጣሹ የእናንተ ነው፣ ካላንደሩም የእናንተና የኦርቶዶክስ ነው፣ የሀድያ አይደለም። የሀድያ ሊሆን የሚችለው ኢንኬዝ አንድ ሀድያ ኦርቶዶክስ ከሆነ በኦርቶዶክስ በኩል የኦርቶዶክስ ካላንደር ውስጥ እንቁጣጣሽ ስላለ እኔ ኦርቶዶክስ ስለሆንኩ ላክብር ብሎ ቢል ከልካይ የለም። ግን የሀድያ ባህላዊ በዓል አይደለም። ሁለት ዘመን መለወጫም የለንም። የኛ ዘመን መለወጫ ያሁድ ነው፣ የነሱ እንቁጣጣሽ ነው። እንቁጣጣሹን አስፋፉት፣
ያ አውደ ሳይስፋፋ ቀረ። እንቁጣጣሽ እንዲስፋፋ የተፈጠሩ ምቹ ሁኔታዎች አሉ። ያ አውደ እንዳይስፋፋ የተደረጉ ጫናዎች አሉ። አሁን ላይ ግን ወቅቱና ጊዜው በአባቶቻችንም በእኛም ትግል ለእኛም ቀን ስለመጣ የእኛም ባህል ከዚህ በኋላ ማንም መጫን በማይቻልበት ደረጃ ላይ ስለደረሰን ይኸው ከዚህ በፊት ከምታየው በላይ ያሆዴ እየተከበረ በሙዚቃው፣ በፊልሙ፣ በቪዲዮ በተለያዩ ነገሮች እያየ የዘንድሮ እንደውም ለየት ያለ ነው በነገራችን ላይ ኤንድ ዩኔስኮ ላይ ለማስመዝገብ ጫፍ ላይ ደርሰን ያለ ነው ማለት ነው። አየህ ወቅት ይመጣል የሆነ ጊዜ። በፊት ጫናን ነበረው ካልቸራል ዶሚናንስ ጅሞን ነበር ማለት ነው። ስለዚህ ይሄ እውነት ነው፣ ሀቁ ይሄ ነው። ይህን ነው ማምነው። እዚህ ላይ ስህተት አለ የምትል ከሆነ ቅድምም አራተኛም ብለህ ነበር፣ እንደገና መሀል ላይም ልገባ ስትል ያስቆምኩሃል እና አሁን ካወራሁትም ሆነ ቅድም ካስቆምኩ ላይ የቀረ ነገር ካለ አሁን ማንሳት ይችላል። ጠጥሮ እየሰማለሁ፣ ግን እንደ ጥያቄ ፎርም አድርገው ሜክት ኢንትሮጌቲቭ ፎርም። ኦኬ ኦኬ፣ እሺ ጥያቄ ላድርግልህ። የመጀመሪያውን ጥያቄ ግን አልመለስክልኝም። መለሰ የሚለውን ስም እጠለዋለሁ፣ መለሰ የሚለውን ስም እጠለዋለሁ። እሱ ሊመለስ ይኸውልህ፣ እዚህ ጋር መለስ አብርሃም ኢንዚስ ላይፍ ብሎ ኢንዚስ ላይፍ ዲስከሽን ብሎ የሚቀጥለው ይኸውልህ፣ ስቲል የእኔ ስም መለሰ ነው የሚገርመው ማለት ነው። አሁን ድረስ ቅድም ታዲያ ለምን አስቀይራለሁ ብለህ አወራ ካልክ፣ ደበሮ ብዬ አስቀይራለሁ። ደበሮ ብዬ አስቀይሬ ግን ኦፊሻሊ በዶክመንቶች ወደ መለስ አላመጣውም። ማን ወደ ደበሮ አልወሰድኩኝም። ፍርድ ቤት መሄድ አለብኝ፣ ፍርድ ቤት እጄ መጨረስ አለብኝ። የሆነ ጊዜ ፍርድ ቤት ሄድኩኝ። ቅድም እንደተናገርኩት ረፍዶ ወይም አርፍደ ገብቶ ሊሆን ይችላል እና ፍርድ ቤት እጄ እኔ መሰለኝ ቀጥታ ፍርድ ቤት እጄ ይህን ስም አልፈልገውም ስል የሚቀይሩልኝ መስሎኝ ነበር። አንዳንድ መስፈርቶችን ነገሩ። ለምሳሌ ሶስት ምስክር ማምጣት እንዳለብኝ፣ የቀደመው ስም ማን ነው የሚለውን፣ ቤተሰብ ከቤተሰብ ሶስት ሰው ማምጣት እንዳለብኝ እና አንዳንድ ነገሮችን እንደሚፈልጉ ነግሮኝ፣ እንደገና ደግሞ ዶክመንቶች ላይም ያንን ደብዳቤ ይዤ መዞር እንዳለብኝ ስለተነገረኝ አሁን የሆነች ትምህርት ላይ ነኝ ያለሁት እና እሱን ሲጨርስ አንድ ላይ ለማስቀየር አሁን ትምህርት ሂደት ላይ ያለው ይህን ዶክመንት ይዤ ወጣ ብዬም ስለምማር አንደርስታንድ ባያደረጉኝ ስምልም ነገር ስላለኝ ደብዳቤ ይዤ ከመዞር ያችን ትምህርት ካገባደድኩ በኋላ ወደ ኢትዮጵያ ስመለስ፣ አሁንም ኢትዮጵያ ነኝ፣ ግን ያው ተመልሼ እሄዳለሁ። ትምህርትን ጨርሼ ስመጣ ደበሮ ሆኖ ነው የምታገኘኝ ማለት ነው። ግን መለሰ የምለው አሁን ኦፊሻል ኔሜ ነው። በትምህርት በዶክመንቶች ያለው መለሰ ስለሆነ ቲክቶክ ላይም አሁን ሀዲያ ሚዲያ ውስጥ ብዬ ከትላንት ወዲያ ነው የቀየርኩት እና ያንን መለሰ አብርሃም የምለውን የጻፍኩት መቼ ነው? ስሜ መለሰ አብርሃም ሆኖ በዚህ ቲክቶክ ባለበት ጊዜ መለሰ አብርሃም ብዬ ሰዎችን ላለማደናገር ማንነትን የገለጽኩበት መንገድ ነው፣ በስም ማለት ነው። ያ ማለት ግን ስሜን ፈልገዋለሁ ማለት አይደለም። ስሜም ራሱ አይደለም መጠሪያ ነው እንጂ ስሜ ነው የሚባለው። እኔ የሚፈልገው ስም ደበሮ ነው። ትምህርት ቤት ሲመጣ ስም ማን ነው ሲባል ደበሮ አብርሃም አልኩኝ። የትምህርት ቤት ስም ተብሎ ስለተጫወተ መማር ስለሚፈልግ ስወዛገብ በቃ ማን ነው ስም ያለው ደበሮ ማለት ያው መለሰ ማለት አይደለም። በቃ መለሰ ብሎ መዘገቡ በሰዓቱ ትምህርት ቤት ውስጥ የነበረው የአማራ ርዕሰ መምህር ነው። አሁን ሞቷል። ባይሞት ሰውየውን የከሰው ነበር ማለት ነው እና በግድ ነው ወደዛ ተቀየረው። ይሄ ዲስ ኖት ኦንሊ ዘ ኬዝ ለኔ ብቻ አይደለም፣ ብዙ ቦታ ላይ ብዙ ሰዎች ላይ የሚያጋጥም ነገር ነው ይሄ። የብዙሃን ስም አሁን ሀዲያ ካ ብዙ ጋር ተመስገን፣ ከበደ፣ አየለ ምናምን ኢቨን ዴ አር ኖት ሃፒ ዊዝ ዘር ኔምስ ያፍሩበታል ማለት ድንቅነሽ ወይ በትክክል በአማርኛ ድንቅነሽ ይባላል ወይ ድንቅነሽ እንኳን አይባልም። ታ ድንቅነሽ ይባላል ሲጠራ ራሱ አይሄድም ራሱ ወይ አማርኛ አይደለም ናይዘራ ማሪክ ኖር አደይሳ ከሁለቱ ይወጣ። ይሄ ኃጢአት እኮ ነው። በብሔር ብሔረሰቦች ላይ ጭቆና ተፈጽሟል ስንል እኮ ባህል የባህላዊ ጭቆናም ጭምር ነው የተፈጸመብን ማለት ነው። ስለዚህ ይሄንን ስም እኔ በማውቀው በሚገልጸኝ አሁን ደበሮ ማለት እኔ የተወለድኩት እሺ፣ ወደዛ ዲቴል አልሄድም። እኔ የተወለድኩበት ጊዜ የተቀየረ ነገር ነበር፣ ቀያሪ ማለት ነው። የተቀየረ ነገር በነበረበት ጊዜ ሲወለድ እሱ ነው የቀየረው በሚል አይነት እምነት አያቴ ደበሮ ብሎ አወጡኝ። ትምህርት ቤት ሲመጣ ደበሮ ማለት እኮ መላሽ ማለት ነው ብሎ እንደ ቀያሪም ብሉ ምን ችግር አለ መላሽ ብሎ አሉ። አልፈልገውም መለሰ የሚባለው ስም። ስለዚህ ፍርድ ቤት ሄጄ ጠምሜ አላቆም አልኩት። ዳኛውም ማለት ነው እንዴት አታቆም ብሎ አእምሮ ከኔ ጋር ሊከራከር አይችልም። አላቆም የምን ቋንቋ እንደሆነ ራሱ ምን ማለት እንደሆነ አላውቅም። ፕሮፌሰር ላጲሶ ገድሌ ቦን መቼም እሳቸውን ካላወቅ ኢትዮጵያ አትባልም እና ፕሮፌሰር ላጲሶ ጌድሌቦ ጂ ምንድነች? ጌ የምትባለው ምንድነች? ጂ ጌተውን የምለው እኮ
ጌታውንን እኮ ነው ላለመጥራት ነው ጄ ኬ የሚሉት ታውቃለህ። ጄ ብቻ ጂ ብቻ የሚጽፉት ማን ነው? ጂ ብቻ የሚጽፉት ላጵሶ አድይሳ ነው። ወደ እሳቸው ስም ወደ አድይሳ ስም የቀየሩት እኮ እሳቸው ስንት ቦታ ከደረሱ በኋላ ነው። ቢኮዝ የእሳቸው ማንነት ነው፣ አይደንቲቲያቸው መገለጫ ነው። አንተ የአንተ ስም አማራ ሆነ ሀዲይሳ እስካልሆነ ድረስ የእኔ ስም እኔ ሀዲያ ሆኜ ለምንድነው በአማርኛ የሚሆነው? አየህ፣ የሆነ መጥፎ ነገር ነበር ማለት ነው። ወይ በፍቅር ወይ በግድታ። በፍቅር አለመሆኑ ያው መቼም አጎራባችም አይደለንም። የሲዳማ ሴት ለወላይታ ሴት ጫው ሰጥታ ከወላይታ ሴት ደግሞ ሰምቲንግ ትቀበላለች፣ ኢን ኤክስቼንጅ ማለት ነው። ጫው ስትሰጥ መጥኔ ብላ እየጠራች ሰጠች። ወላይታዎች ዛሬም መጥኔ ይላሉ፣ ሲዳማም መጥኔ ይላሉ። ግን ወላይታ ኦሞቲክ ላንጉጅ ፋሚሊ ነው ያለው፣ ሲዳማ ኩሸቲክ ላንጉጅ ፋሚሊ ላይ ነው ያሉት። የተለያየ ላንጉጅ ፋሚሊ ላይ ሆኖ ግን ጫውን መጥኔ ይላሉ ሁለቱም። አንዱ ከአንዱ ሲወርስ ከነስሙ ወርሶ ነው፣ በግዴታ ሳይሆን በፍቅር ነው። ባርተሪንግ ኦፍ ጉድስ በነበረበት ጊዜ ማለት ነው። ጫው ሰጥቶ አይብ መቀበል፣ ቅቤ ሰጥቶ ወተት የሆነ ነገር መቀበል ማለት ነው። የተለየ ነገር ጎመን መቀበል ምናልባት ማለት ነው። ድሮ ሳንቲም ባልነበረ ጊዜ ልክ እንደዛው በፍቅር አይደለም። አማራና ሀዲያ እንደው የተለዋወጠው ማለት አልችልም። ቋንቋ ተለዋወጠ ማለት አንተም የኔን ቋንቋ ለምደ እኔም የአንተን ስለምድ ኤክስቼንጅ ተደራረግን ይባላል። ግን ይሄ ኤክስቼንጅ ሳይሆን በእኛ ላይ ነው የተጫነው። የእናንተ ምናልባት አማራ ከሆንክ የአማራ በሀዲያ ላይ ተጫነ፣ በስህተት መንገድ በወረራ። ይህንን መቃወም መብታችን ነው። ይህን ስንቃወም የምትቃወሙ ከሆነ ግን መጽሐፍ ቅዱስ ላይ አንድ በጣም የሚገርመኝ ቃል አለ። ጳውሎስ በጣም አሳዳጅ በነበረበት ጊዜ ሳውል ነው ስሙና፣ ሳውል ክርስቲያኖችን ያሳድድ ነበርና ክርስቶስ ወይም ጌታ አንድ ጊዜ ጣለው። ጥሎት የማውጊያውን በትር ብትቃወም ይብስብሃል አለ። እኔ አሁን አማራ በሀዲያ ላይ የአማራ ነገስታት ያደረሱብንን ወረራ የባህልም የኢኮኖሚም የሀብትም የፖለቲካም በሁሉም ነገር ላይ ያደረሱብንን በደል ስንናገር ከኛ ጋር እኩል ስህተት ነበር ብላችሁ ካልወቀሳችሁ እና አሁን ይሄ ነገር ሊሆን አይገባም ብላችሁ ማታምኑ ከሆነ የምትከራከሩ ከሆነ እንደውም ለአማራ ያለኝ እንትን እንደነዛ ማድረግ ይፈልጋሉ እንደ ብዬ እዚህ በሰላም ያለኝ አማራ በጥፊ በልባል ነው የሚለኝ። ምክንያቱም አእምሮ ካልተቀየረ የድሮ አማራ ወራሪ ከሆነ የአሁኑም ሊወራ የሚፈልግ ከሆነ እኔ በጥፊ ብዬ መግደል ነው ያለብኝ ማለት ነው። እንዳይወራኝ ማለት እንዳያጠቃኝ መከላከል ነው ያለብኝ ማለት ነው። የአሁኑ የድሮን ትክክል አይደለም ብሎ ከኔ ጋር አሁን ሰርቶ ለመለወጥ በፍቅር ለመኖር ማመን አለበት እንጂ ምኒልክ በሀዲያ ላይ የፈጸመውን አንገት መቁረጥና ጡት መቁረጥን ትክክል ነው ብሎ የሚከራከር ከሆነ እኔ ደግሞ ምኒልክ እንደዚህ ያደረገ ብዬ ስበሳጭ ልክ ነህ በእውነት ገድለዋል ካላለ በእኛ ባህል እንደዛ ነው። በነገራችን ላይ ይቅርታ አድርግልኝና በዛው አንተ እና እኔ ተጣልተን አባቴ ጋር ብትሄድ ማለት ነው አባቴ ምንም ሳያውቅ ምን እንደሚል ታውቃለህ? በቃ እኔ ነኝ የገደልኩ ይላል። ገና እንደው መለሰ ልጄ ነው የገደልክ አይልም። እኔ ነኝ የገደልኩ፣ እኔ ነኝ የገደልኩ፣ በቃ ልጄ ና ብላም ብሎ አቅፎ አሳጥበው ምግብ ሰጥቶ አየ። አንተ ትፈወሳለህ ከዛ በኋላ። በሀዲያ ላይ እንደዛ ነው የምናውቀው እንዴ። አሁን ግን ሚዲያ ላይ አይነ ፍቶ ምን ልክን ልክ እንደ በቃ የመጽሐፍ ቅዱስ የቅድሙ ጳውሎስንም ሊጠቀም እንደነ ጳውሎስ አድርጎ ወይም ደግሞ እንደ ክርስቶስም አድርጎ ከሰማይ የመጣ አድርጎ ለምሳሌ ይሞክራሉ። እኛ ላይ ስንት ነገር የፈጸመብንን ታሪክ ተጽፎ ጽፎ ሰንዶ ያስቀመጠው ምናነበው ምናውቀው ማለት ነው። በዚህ ሁኔታ መቼም አንግባባም ማለት ነው። እና የሰሜንም መልሽ ያለው አሁን ቅድም ቀረ የምትለው ላይ መምጣት ትችላለህ። ጥያቄ ነው ማድረግ የምትችለው ያ ጥያቄ ነው እያደረኩኝ ያሉት። አክቹዋሊ አይ ሪስፔክት እኔ ሰሜን በተወለድክበት አካባቢ እና ባለ ማንነት ብጠራ ለአንተ ሴንስ እስከሰጠ ድረስ ችግር የለብም። ያ የአንተ መብት ነው። ይገልጠኛል በምትለው መንገድም ራስን መጥራት የራስ መብት ነው። ማንም ያንን ነገር ጫና ሊያደርግብ የሚችል አካል የለም። እሱ ኦብቪየስሊ ማለት ነው። ግን የመጨረሻ ላድርገው እና ከስም ጋር በተያያዘ ጀስት እሱ ያንተ ፕሪፈረንስ ስለሆነ ማለት ነው። መቼ ላይ ነው ስምህ አንተን እንደማይገልጽ እና መለሰ የሚለው ስም እንደሚያስጠላ ያወቀው? ምን አይነት ኤጅ ላይ ሆነ? ፍሮም ዘ ቨሪ ቢግኒንግ ስሜ ሲቀይሩ ደስተኛ አልነበርኩም። ምክንያቱም ቤተሰብ ላይ ያው መቼም ትምህርት ቤት ሲገባ ገና አፍን እንደፈታ አትገባም እና ተወሰነ ነገር ትሰማለህ፣ ታውቃለህ። እንደውም በእኛ ጊዜ አሁን እኔ ልጅ አንደኛ ክፍል እየገባ ነው፣ ኬጂ ስሪ ጨርሰው ማለት ነው። አሁን ስድስተኛ ዓመት አክብሯል ባለፈው። አሁን አንደኛ ክፍል እየገባ ነው። አየህ፣ በጊዜ እየተማረ በእኛ ጊዜ እኔ ምናልባት በእርግጥ እኔም በጊዜ ተምሬያለሁ ማለት እችላለሁ። ወንድሞቼ
ቀድሞ ትምህርት ስለገቡ ከነሱ ጋር እየሄድኩ ተምሬያለሁ። ግን ሰባት ስምንት ሲሆን ነው አንደኛ አይደለም የምንገባው። ያን ጊዜ ደግሞ ብዙ ነገር ታውቃለህ። እኛ ቤት እንዲያ ነገር ይወራል። አባቴ የአጎቶቼ እኛ ቤተሰብ ጋር የሆነ ትዝታ አለ፣ የሚያውቁት ነገር ማለት ነው፣ ከአያት የወረስነው ማለት ነው። እና ጎላ አንጨማር፣ ጎላ ዋራ፣ ገስ ጉጉም፣ ገሶ መን ቤት የሚባል ተረትም አለ እኛ ቤት ማለት ነው። አሁን ለአድያ ልጆች ግልጽ ነው ይሄ ቃል በቃል ስተረጉምልኝ ማለት ነው። እኔ አሁን እዚህ ጋር አማራ ስጠላ ለምሉኝ በግልጽ ስለማወራ ነው፣ አልደብቅም። ጎላ አንጨማር ማለት ስግብግብ አማራ ማለት ነው። ቆይ ልንገረ ይሄን ለምን እንደሚባል፣ ጎላ አንጨማራ ማለት ስግብግብ አማራ ነው። ጎላ ዋራቴ ማለት ተስገብግቦ መጥቶ ማለት ነው። ገስ ጉጉመ ማለት የተከለውን ወይም ያስቀመጠውን ጉቶ፣ ጎሶ መንቤቴ የነቃይ የምነቅል ሰው ልጅ ማለት ነው። ይህን የሰሞት የተመሰለ የሆነ አጎት ልጅ ሞቶ ለቅሶ ላይ የኔ አጎት ይሄ በለቅሶ ላይ ድራንቻ የሚባል ነገር አለ፣ ሸሪማ የሚባል አለ በአማርኛ አላውቀውም። ሰው ሲሞት ማለት ነው። ጎላ አንጨማር፣ ጎላ ዋራ፣ ገስ ጉጉም፣ ጎሶ መንቤቴ ቤቱ ላል የኔ ልጅ ያ ስግብግብ ማራት ተስገብግቦ መጥቶ የተከለውን ጉቶ የምትነቅል የኔ ጀግና ሞት ክብኝ ይላል ማለት ነው። ልጅ እያለው ማለት ቅድም ከብርባዩ ምንድን ነበር ያለው ምናምን ብዬ ስጠይቅ፣ ድሮ እኮ አማራ እኛ ጋር መጥቶ እንደዚህ አድርጎ እንደዚህ አድርጎ እንደዚህ አድርጎ ብለዋል። ትልቅ ሰው እኮ ከሳስ እንዴት ተደረጋችሁ ሲባል፣ በነገራችን ላይ አማራ ሁሉም ቦታ ሄዶ ጥቃት እኮ አልፈጸመም፣ ወይም ሁሉም ቦታ ሄዶ አላሸ እኛ ጋር ከነነፍስ ነው የቀበሩት። በነገራችን ላይ ምንም አልተፈጸመ። እኛ በተለይ ባዳዋቸው አካባቢ ሾኔ አካባቢ ነው ያለ። ይህም ምነግርህ ያው እኔ ባህድያ ውስጥ ሾኔ የሚባል አካባቢ ነው የተፈጠርኩት እና እዛ አካባቢ ቀብረዋል ሁሉ ከነነፍሳቸው ነው የቀበርና ከነነፍስ ሙሉ ነው ቀብርን የጨረስነው አሉ። ምንም በእኛ ባህል በነገራችን ላይ ወራሪ ከመጣ ምንም አትምተው ምን አታል ቆፍረ ከነነፍሱ ቅበር ነው የሚባል ባህል ያለው ማለት ነው። እየቀበሩ ነበር ማለት ነው እና ያንን አድርገዋል። ታዲያ ለምንድን ነው የመጡት? ለምንድን ነው የሚዘርፉት? የምለውን አው እያዝን ያደግን ስማችንን እንዳንጠቀም ቋንቋችንን እንደዚህ ብለው ምናምን የሚባል ነገር እሰማ ነበር። ደግሞ እውነት ነው። ትምህርት ቤት ሲሄድን ደግሞ እንደተባለው ገና ትምህርት ቤት ሳልገባ የሚሰማውን ነገር በዛ በለቅሶ ቤት የሚሰማውትን ነገር ልክ እንደገባው ዳይሬክተሩ ሀዲሳ አያውቅም። ሀዲሳ ማለት የሀዲያ ቋንቋ ሀዲሳ ነው የሚባለው፣ ልክ እንግሊሽ እንደሚባለው የእንግሊዝ ወይ ቋንቋ እንግሊሽ እንደምንለው ማለት ነው። የሀዲሳ ቋንቋ አያውቅም ዳይሬክተሩ፣ ተስፋዬ ይባላል። ከዛ ስም ማን ነው ስል ያችን አማርኛ ስለማልስት ገና በአንድ ቋንቋ ነበር በሀዲሳ ነው የሚግባባው። ደበሮ ስል ምን ማለት ነው? የትምህርት ቤት ስም አለኝ፣ የትምህርት ቤት ስም አለኝ አስታውሳለሁ። የዛሬ መስለኝ የትምህርት ቤት ስም አለኝ። ዊች ሚንስ በደበሮ ደበሮ የትምህርት ቤት ስም ሊሆን አይችልም ማለት ነው። ይህን ቀጠያው አሁን በአእምሮ ላይ ምን ሊፈጥር ምን አጠባሳ ላይ እንደሚያስቀምጥብኝ ተመልከት። እኔ ግን ራሽናል ነኝ። ሰውየው ተሳስቷል ብዬ ካልኩ በቃ ወደ አንተ አላመጣም። ወደ አንተ ማመጣው ኢፍ ኤን ኦንሊ ኢፍ ዩ አክት ላይክ ሂም ነው። አሁን አንተ እንደ ተስፋዬ አክት ካረክ ብቻ ነው የተስፋዬ መጥፎነት ከአንተ ጋር ማያይዘው። ከዛ የትምህርት ቤት ስም ስለኝ እንዴ የትምህርት ስም ስሜ ደበሮ ነው። ምን ማለት ደበሮ ማለት ነው? አጠገብ ያለው ሰው መለሰ እንደማለት ነው። መላሽ መሰለ መለሰ እንደማለት ነው። መለሰ አብራም ብሎ ከዛ ትምህርት ስለምፈልግ ቀጠልኩ። ከዛ መቼ ነው ለምትለው አሁን መልስ አግኝታለና፣ ከዛ ጊዜ ጀምሮ ፍሮም ዘ ቬሪ ቢግኒንግ አሄት ታት ነው ማለት ስሜ ማድረግ አልፈልግም። እና በዛ መጣው በግሩፕ እያስቀየረ ነው። አሁን አድያ ላይ ያላስቀየረ ጥቂት ነው፣ አብዛኛው እያስቀየረ ነው። እዚህ ጋር የምትመለከታቸው ልጆች ሁሉም ምናልባት ከወራት ወይ ከአመታት በፊት ስማቸው በአማርኛ ነበር። አብዛኛው ቀይሮ ነው፣ ወይም ኦፊሻሊ እስኪቀይር ድረስ በስደት ያለ ምናምን ወደ ሀገር ቤት መምጣት ስላለበት ፍርድ ቤት ለመሄድ እስከዛ። አሁን አየህ ሌል ብሪክስ ምናምን ይላል። አሁን አድያ ልጅ ነው፣ ማቆ ልጅ ነው። ይሄ ሞሃ ይላል። አየህ እንደዚህ ሌሎች ስሞች አሁን እነዚህ ቢ ምናምን እነዚህ ወዶ አይደለም እንደዚህ ያደረጉት ማለት ነው። ሀገር ቤት ሄደው ስማቸውን እስኪቀይሩ ድረስ ሌላ ሰው ነው የተጠቀሙ ያሉት ማለት ነው። እና እዚህ ጋር ጀነራል የሚባለውን ልጅ ተመልከት። አየህ ስሙ ሌላ እኮ ነው፣ ጀነራል የምለው ያኛውን ስም ላለመጠቀም ነው። እና መቼ ነው ለምለው ካወቅኩበት ይህን ነገር መስማት ከጀመርኩበት ጊዜ ጀምሮ ነው። ሌሎቹ ደግሞ እውነቱን ማወቅ ሲጀምሩ ለምንድን ነው የአማራ ልጆች የጎጃም የባህር ዳር ምንድን ነው የሚባለው የመተማ ሰፈር ላይ ያሉ መተማም ተው እንደውም ጎንደርና ጎጃም ላይ ያሉ ልጆች ወረታ ላይ ያሉ ልጆች ለምንድን ነው ስማቸው በሀዲሳ ያለው ነው፣ በሀዲያ ቋንቋ ለምንድን ነው ያለው ነው። ግን ደግሞ ሾኔ ላይ ዋቸሞ ላይ ግንብቹ የሀዲያ ከተሞች ናቸው። ዋቸሞ ያልኩት ሆሳና ነው ካፒታላችንን። እዚህ ላይ ያሉ ልጆች ለምንድን ነው ስማቸው አማርኛ የሚሆነው የምለውን ስታውቅ የሆነ ነገር እንዳለ ያመላክታል። የሆነ ነገር ደግሞ ቅድም የስዳማ እናትና የወላይታ እናት ብዬ እንደገለጽኩለ በፍቅር ላይ የተመሰረተ ነገር አይደለም። ያ የሆነ ነገር ወረራ ነው።
ጦርነት ነው። አሁን የነገ ጸሐፈ ነገስትን ክሮኒክል ላይ ማንበብ ትችላለህ። ሀዲያ የሚለው ቃል በክርስቲያኑ መንግስት ዲክሽነሪ ላይ ዘመን ተሻጋሪ የክርስቲያኑ መንግስት ጠላት የሚል ነው ያለው። ሄርዲተሪ ኢነሚ ኦፍ ዘ ክርስቲያን ኪንግደም ነው የሚለው ሀዲያ ለሚል ቃል ማለት። ለምን በጦርነት ነበሩ? ለምን ጦርነት ሲባል ሀዲያ ወደ አማራ ሊወጋ ሄዶ ነው? አይደለም። የክርስቲያኑ ኪንግደም መንግስት ወደዚህ እየመጣ ነው የሚወጋው ለመዘረፍ። ለምን ለምን ይሄንን ነገር ማስተካከል የምንችለው ዘረፋን በማቆም ነው። ስም ባህል ላይ የተደረገን ወረራ በማቆም ነው ማስተካከል የምንችለው። ሪግሬት በማድረግ ስህተት ነበር በማለት እንጂ በመከራከር አይደለም። ጥያቄ ከጨረስ ከመሰግናለሁ፣ ካልጨረስ ከሌላ ጥያቄ መጠየቅ ይችላል። ኦኬ ቴንክ ዩ። ጀስት የራሴን ከጥያቄ ባለፈ የራሴን ኮሜንት ማስቀመጥ ይችላሉ። ግን አሁን ላይ ደስ ላይ ነበር በይዘ ቴንክ ዩ። በስነስርዓት ነው የምትሰማው፣ አልተሳደብክም። እንደዚህ እንኳን ለማስገባት እኔ እሰጋለሁ። ማለት እኔ ስድባቸውን ለምጃለሁ፣ ግን እንደዚህ አሁን መቶ ምናምን ሰው ቁጭ ብሎ መጥፎ ስድብ ከሚሰማ እናት እንዴት ይሁን ነው የሚሉት። መጥተው ለምን እንደሚሳደቡ አላውቅም። በቃ እኔ ስድብ ባላቸው ነው እንደ ብዬ እስክጠራጠር ድረስ እስክደርስ ማለት ነው። ይሳደባሉ ብዙዎቹ ሲገቡ፣ ከግድቡም ጀምሮ እየመረጥን ነበር። ግን ልጅ አይቼም አላውቅም። ብዙ ሰዎቹን ታውቃለህ፣ እነ ጆከር፣ እነ ቤቲ፣ እነ ማረግ፣ እነ ቹቹ የሚባሉት አማራን ወክለው በጣም እናቴ እንዲህ አባቴ እንዲህ እያሉ በጣም ስለሚሳደቡ መሌ ደግሞ በጣም ይፈራል። እዚህ ጋር ደበሮ ማለት ነው። እናንተን እዛ አይቼ ስለማላቅ ነው እንድትገባም እንድታወራችን። እንዲህ ያለ ስድብ ጸያፍ፣ በጣም በቃ በጣም ጸያፍ ስድብ ነው። እኔ ግን ሚዲያ ላይ ስለቆየው እንደምንም ነው የሚቆጥረው። በቃ እንዳልሰማው የመቁጠር የማሳመን ልምድ አለኝ እንጂ እኔ እንኳን እንትን ብል አሁን ቤተሰብ ይኖራል እዚህ ጋር አጠገቤ ስክሪን ላይ እንኳን ባይመጣ፣ እንደዚሁም ደግሞ እዚህ ጋር የሚሰሙ ሰዎች አሉ፣ ገስት ላይ የመጡ ሰዎች አሉ። እነዚህ ሰዎች እየሰሙ ጸያፍ ስድብ የሚሳደቡ ሰዎችን ማስገባት ስላልፈለኩ ነበር፣ ሴሌክቲቭ ሆኜ ነው። እና አንተ ምንም ከዛ ነገር ጋር ተያይዞ ቀረበ ነገር የለም። ትሰማለህ፣ ትጠይቃለህ፣ ምን አይነት ምላሽ እንዳገኘ አንተ ታውቃለህ። እና ኮመንት ብታደርግ ደስ ይለናል። ግን እንደው ለአንተ ኮመንት ጻፍልን። ግን ጥያቄዎችን ተቀብዬ መመለስ ስራ ነበር ከግድሙ እየሰራ የነበረው። ለአንተ ግን እስቲ ከሌሎች ጥያቄ ከመቀበል በፊት አንተ አንድ ደቂቃ ላይ በቃ አንድ ደቂቃ ጀነራል፣ አንድ ደቂቃ ሲሞላት ታስቆመዋለህ። አጠራ አድርገህ ኮሜንት ተሰጥቶታል። ለአንተ ሪስፔክት ለማድረግ ነው። ኦኬ እኔ ይህን ያልኩ ኖርማሊ የመሳደብ ምናምን አባዜ የለብኝም። ጀስት እዛ ጋር ፐብሊክ ፊገር የሚባሉ ቲክቶከሮች ምናምን ስለተሳደቡ ሁሉም ሰው ይሳደባል አይደለም፣ እሱን ትረዳለህ ብዬ አስባለሁኝ። አይ ኖው እዚህ ጋር ሆስት ስታደርግ በጣም ብዙ አይነት ባህሪ ያለው ሰው ምናምን ሊያጋጥም ይችላል። ግን ደግሞ ኤቭሪዋን ሌላውን ሰው እዚህ ጋር ያለው ኤቭሪባዲ ኢንሳልት ያደርጋል ማለት አይደለም። ሶ እኔም ስድብ የማይመቸኝ አይነት ሰው ነኝ። ጀስት ሀሳብህን እኔ ኮንፍሮንት ለማድረግ ነው የመጣሁትኝ። ሶ ከስሙ ጋር በተያያዘ ኮሜንት ላደርግልህ ነው ያልኩ። ምን መሰለክ፣ እኔም ኦሮሞ ጓደኛ አለኝ አንድ መስሪያ ቤት ውስጥ የሚሰራ መኮንን የሚባል ልጅ። ሶ እሱ ረሰንትሊ ስሙን ቀይሯል። ሶ ስሙን ሲቀይር መስሎታል ኢን ሴንስ በቃ ሪያላይዝ አደረገ የሚሆነው ስም ከኦሮሚያ ቃል ውስጥ የሆነ ስም እሱን መሆን እንደሚችል ሲያምን አስቀየረው። ዛትስ ኦኬ ለማንም ማለት ነው። የትኛውን ብሔር ላይ ያለ ግለሰብ ስሙን ከአንዱ ወደ አንዱ እዛው በአንድ ማህበረሰብ ውስጥ ሆኖ ከአንዱ ወደ አንዱ ይቀይራል፣ እኔን ይገልጸኛል ብሎ ሲያስብ ማለት ነው። ለምሳሌ ከሃይማኖታዊ ስም ያልነበረው ሰው የሆነ ጊዜ ላይ መንፈሳዊነት እያደረበት ሲሄድ ከዓለማዊ ስም ወደ መንፈሳዊ ስም ይሄዳል። ዳንኤል ምናምን ወደሚባሉት ማለት ነው። ሶ አንተን ይወክለኛል ካልክ በሀዲያ አይደለም በትግረኛ በኦሮምኛ በፈለግ የመጠራ መብት አለ። እሱ ያንተ መብት ነው። እሱ ማንም ሰው ሊጋፋ አይችልም። ከዛ ውጭ የመጨረሻ ጥያቄ እና ኮሜንቲ ምንድን ነው? እኔ ለሁሉም ነው ጀስት አንተ ስለሆንክ ምናምን ሳይሆን፣ ለምሳሌ አንተ ከልጅነት ጀምሮ ይህን ነገር አእምሮ ውስጥ ይዘው ከምትመጣ ይልቅ ለምሳሌ መለሰ የሚለውን ስም ከልጅነት ጀምሮ የምጠላው ከነበረ ያን ነገር አት ኤኒ ኮስት ማስቆም መቻል ነበረብህ ማለት ነው። ያ ነገር አንተ ውስጥ መስረጹ ሌሎች አካላትን እንድጠላ ያደርጋል፣ ወይም ደግሞ እንደዚህ አይነት ስሜት አንተ ውስጥ ዴቨሎፕ እንዲሆን ያደርጋል። ሶ ለወደፊትም አሁን አንተን የተገለጽክበት በጫናም ሊሆን ይችላል የተገለጽክበት መንገድ ስህተት ሆኖ ካመንከው ኢሚዲየትሊ ያን ነገር ከቶፍ ማድረግ አለብህ። ጀስት እኔ ለሁሉም ሰው ይሆናል ብዬ ስለማስብ ነው ነገር እየደበረኝ
እኔን አይገልጸኝም ብዬ እያሰብኩትኝ ይዤው መጓዝ የለብኝም ማለት ነው። ሶ ያ ነገር ከልጅነት ይዘው ስለመጣ አሁን ያን ነገር የሰጡህ መስለው የሚሰሙ ሰዎች እንደዛ አይነት ፊሊንግ ሊኖር ስለሚችል ማለት ነው። ከዛ ውጭ የመጨረሻውን በማስረጃ እንድታሳየኝ የምፈልገው ሌላው አንድ ጥያቄ አለኝ። ቅድም ስታወራ ነበረ አማራይዜሽን ኤንድ ኦርቶዶክሳዊዜሽን ወይንም ደግሞ አማራነታዊ እና ክርስቲያናዊነት የሚል ፖይንት እያነሳክ ነበር። ምናልባት እዚህ ጋር የምነግርህን ነገር ትንሽ ዞር ካለ ያልከው እንድትነግረኝ ትችላለህ። ሶ አሁን ላይ አማራ ኢትዮጵያን ሲያስቡ ወይም ደግሞ ኢትዮጵያዊነት ሉኩ ምንድን ነው? ኦርቶዶክሳይዜሽን ወይም ደግሞ አማራሃይዜሽን ቃሉን ለመጥራት ራሱ ትንሽ እሱን ነገር አንዴ ፓራፍሬዝ ሳታደርግ ዳይሬክትሊ ያልከውን ነገር ንገረኝ እና ከዛ ልነሳ። እኔ ሚስ አንደርስታንዲንግ ኖሮኝ እንደ ቅድሙ ሌላ ጥያቄ እንዳልጠየቀክ ያልካትን ነገር እዚህ ጋር ቀንጨባ ንገረኝ እና there was a process called Amharization. Not only Amharization, but also Orthodoxization too. እነዚህ ሁለቱም ፕሮሰሶች በምኒልክ እና በኃይለ ሥላሴ ዘመን በብዛት ተግባራዊ ተደርገዋል። ሁለቱ ፕሮሰሶች አማራይዜሽን እና ኦርቶዶክሳይዜሽን። አሁን ጥያቄን አንሳና ወደ መልሱ ገባለሁ። ምክንያቱም በዚሁ መልሱ መቀጠል አለብኝም። አንተ ጥያቄው ምንድን ነው? ጥያቄ ከዚህ ላይ ኦኬ፣ እንደሱ ካልክ ጥያቄው ነው። እኔ ቅድም በመረጃ ነው ይሄን ነገር ዝም ብዬ አይደለም እኔ አንስቼ አይደለም የማወራው ጀስት የሆነ አንድ የሆነ ሶርስ አለኝ በመረጃ አስደግፌ ነው ብለሃል። ሶ ላይክ እኔ አሁን አም ናው ኢን ፍሮንት ኦፍ ማይ ኮምፒውተር ራይት ቁጭ ብዬ ማለት ነው ኮምፒውተር የሚያየሁት ነው። ሶ ሳይቴሽንን ወይንም ደግሞ ያየህበትን ቦታ እዚህ ጋር ነግረህን አንተ ያየኸውን ነገር እኛም እንደ አንድ ኢትዮጵያዊ ኢንፈር ማድረግ እንፈልጋለን። ሶ ሪሊ አማራይዜሽን እና ኦርቶዶክሳይዜሽን የሚባል ፕሮሰስ ነበረ ወይ ኢትዮጵያ ውስጥ? ያ ነገር ሳይት ተደርጎ ተቀምጧል ወይ እኛ ሪፈንድ እናደርገው የሚለው ማለት ነው። ሶ አንተ ፓራፍሬዝ አድርገህ እንድታስረዳኝ ሳይሆን መሌ ዳይሬክትሊ ያየህበትን ቦታ እንድጠቁመን እኛ ፐርሰናሊ ሪፈንድ እናደርገው ነው የሚፈልገው። ገብቶኛል። ምን ልመልስልህ ነው? ጨረስክ? ጨረስኩ። ቴንክ ዩ። ከስም ጋር ተያይዞ ባልኮ ላይ ትንሽ በቃ እንትን ምንም እንደሆነ ታውቃለህ። አንድ ለምንድን ነው ስምህም የማትወደው ወይም የማትቀበለው ከሆነ በስህተት የተሰየመ እንደሆነ ለምን አቆየኸው? ወይ ደግሞ አንድ ሰው አንድ ነገር ስህተት ነው ብሎ ባሰበበት ልክ መቀየር አለበት ብለህ ስትል፣ ለምሳሌ አንድ ሰው እንደተወለደ ሁሉን ነገር ያውቃል ማለትም አይደለም። የእድሜ ገደብ አለ፣ የትምህርት ምናምን ምናምን አይደል? እንደ ላለማስፋት እኔ ስም መቀየር እንዳለ እንኳን ያወቅኩት ማወቅ በሚችልበት አሁን ለምሳሌ የኔ ልጅ ይህን በሳለ የአስር ዓመት ልጅ ይህንን ነገር ያውቃል ብሎ ማሰብ ስህተት ነው አይደል? እኔ በአስር ዓመት ላውቅ አልችልም። እያደግኩ ስም የማስቀየር መብት እንዳለኝ በፍርድ ቤት እጄ ስም ማስቀየር ነው የሚችል ካወቁ ጊዜ ጀምሮ አስቤያለሁ፣ ሂጅ አለው ፍርድ ቤት። ቅድም እንዳልኩ ሲሄድ ግን ሪፈር አድርጌ ምን ምን መስፈርቶች ማሟላት እንዳለብኝ አውቄ ሳይሆን የሄድኩት ቀጥታ በቃ ፍርድ ቤት ገባው ሾኔ ማለት ነው። ስገባ አይ ሶስት ምስክር መምጣት አለብህ፣ የቤተሰብ እንደዚህ እንደዚህ ብሎ ተጨማሪ መስፈርቶችም ሲነገሩ ወጣው። ተመልሼ እሄዳለሁ እያልኩኝም ለትምህርትም ወጣው። እንደዚህ ከትምህርት ትምህርት እየቀጠልኩ አሁን ምንድን ነው ያሰብኩት፣ አሁን እየተማርኩ ያለው ትምህርት አለ። እችን እንደጨረስኩኝ በስነ ስርዓት በፍርድ ቤት አስቀይራለሁ ብዬ፣ እስከዛ ግን የብዙ ጓደኞችን እያስቀየርን ነው። ይህን ነገር በስህተት ለማድረግ የማይቸገሩት እያደረጉ ነው። ስህተት መሆኑን ባወክበት ጊዜ እና ያንን ነገር ማረም የምትችልበት እድል ባለ ጊዜ ሁሉ ታደርጋለህ። እኔ አላወቅኩም ነበር መቀየር እንደሚቻል። ስህተት መሆኑን አወቅኩ እንጂ መቀየር እንደሚቻል አላውቅም ነበር። እንደውም ፉል ዮር ሰርፕራይዝ የተለያዩ ስሞችን እንናገር ነበር። ስም ማን ነው ስባል በሀዲይ ሳም ወይም ደግሞ በሌላ በመጽሐፍ ቅዱሳዊ ስሞች እየቀየርን እንናገር ነበር። እና እኔ እንደውም መናገር አልፈልግም እንጂ የሆነ ጊዜ የሆነ ስፖርት ለመስራት ተመዘገብን እና ስንመዘገብ መለሰ ነው ብዬ ስሜን ለመናገር ደብሮኝ ሌላ ስም ተናገርኩኝ ማለት ነው። መጽሐፍ ቅዱሳዊ ስም ነው በእርግጥ፣ ግን በዛ ነው በጣም ብዙ ሰው ያወቅኝ የሆነ ሰዓት ላይ። ከዛ ስወጣ ደግሞ ኢየሱስ ስም እኮ መለሰ ነው ይባል ነበር ስሜ ላይ። አይ ወዝ ኖት ሃፒ በኔ ኤርሊ ኤጅስ ላይ ማለት ነው። ከዛ በኋላ ለማስቀየር ፍርድ ቤት እጃለሁ። ቅድም ያልኩት ነው ደንዳንት ላይ ከማወራ አሁን አስቀይረዋለሁ። ያወቅኩበት ጊዜ አድጌ እንጂ ወደኋላ አወቅኩም ነበር የምለውን ያዝ። ሁለተኛ ላይ ስመጣ ወደ ዋናው ማለት ነው ኦርቶዶክሳይዜሽን እና አማራይዜሽን ፕሮሰስ ስለመኖሩ
መረጃ ወይም ሳይት አድርግልኝ ሪፈረንስም ስጠኝ ኢንፈር አደርጋለሁ ብለሃል። ተረድቻለሁ አይደለ? እንደውም ጊዜ በዚህ ሰዎች ያውቁኛል። ሰዎች ዝም ብሎ የሆነ ነገር እንዲህ ነው ብሎ ሲናገሩ ይሄ ነገር ሂስቶሪካል ኤቪደንስ ካለው ኤቪደንስም እኮ ደግሞ ኖሮም ራሱ ሪሊየብል ነው ወይ ታማኒ ነው ወይ ይባል የለ እና ይህን ነገር በመጠየቅ ይታወቃለሁ እኔ ራሴ ማለት ነው፣ በዚህ ስለማምን ማለት ነው። ስለዚህ የምናገረውን ነገር ያለምንም አልናገርም። እና ሶሱን ስጠኝ ያልኩ ላይ ከመምጣት በፊት አንድ ነገር ልንገር። ኢትዮጵያ ውስጥ ኢትኖግራፊ ኦፍ ኢትዮጵያ የሚባል ጥናቶች አሉ። የኢትዮጵያ ኢትኖግራፊ ጥናቶች አሉ። ኢትኖግራፊ የምለውን ምናልባት ልነግርህ ትንሽ ይቅርታ አድርግልኝ እና ኢትኖግራፊ ማለት ኢትኖ የምለው ስታንድስ ፎር አን ኢትኒክ ግሩፕ ብሄር የሚለውን ምናልባት ይይዛል። የኢትዮጵያ ኮን ልመጣልህ ነው እሱ ላይ እና ኢትኖግራፊ ኮርስ ውስጥ ይህን ነገር እንማራለንም እናስተምራለንም ማለት ነው። አሁን የኢትዮጵያን ኢትኖግራፊ የጻፉ ስለ ኢትዮጵያ ብሔሮች የተለያዩ ጥናታዊ ጽሁፎችን ያሳተሙ ጸሐፊያን አሉ። ከነዛ ሶስት ያህል ለመጥቀስ ያህል ዩሮፒያን ትራቨለርስ የጻፉት አለ፣ አረብ ሂስቶሪያንስ የጻፉት አለ፣ ኢትዮጵያን ክሮኒክል ላይ ደግሞ ክሮኒክለርስ የሚባሉት ጸሐፈ ነገስቶች የጻፉት አለ። በዋናነት እነዚህ ለምሳሌ የዶናልድ ዶናሃም የሚባል ሰው በጻፈው መጽሐፍ ላይ የመጽሐፍትን ስምና ቶፒኮችን፣ ገጾችን ዩሮፕ ፓብሊኬሽንን ሙሉውን ለመንገር ፋይሉን ሙሉ ሼር ባደረግልህ ደስ ይለኛል። ኮምፒውተርን አምጥቼ እዚሁ እኔ አንተ አጠገብ የለም ብላል፣ እኔ አጠገብ ኮምፒውተር አለ። ኮምፒውተርን አምጥቼ ዶክመንቱን ነው ማሳየት የሚችለው። አሁን ግን ሳልሳ ሲጠይቀኝ ለመመለስ ብዬ መዝግብ የያዝኩት ገጽ ስለሌለ ገጽ የለም። ገብቷል አይደለ? ገጹን ግን እንድታነበው መጽሐፉን ልስጥል ኢትኖግራፊ አዎ። ምክንያቱም በዛ ላይ አሁን የሆነ ሳለ ላይፍ ስገባ መቼም ስለ መጽሐፍ ቅዱስ እንኳን ባወራ አሁን በዛ ትንቢተ ኢሳያስ ምዕራፍ 48 ከቁጥር 1 ምን ይላል ብትለኝ አላውቅም። ግን መጽሐፍ ቅዱስ የለኝም ማለት አይደለም። አፍቱ ሪፈር ማየት አለብኝ። እንደዛውም አሁን ስለምናገረው ነገር ሙሉ ማስረጃ የምታገኘውን መጽሐፍ ብቻ ሳይሆን መጽሐፍት ልሰጥ ይችላሉ። እንዲሁም ደግሞ እኛ የምናስተምረውን ሃንዳውትም ማቴሪያል፣ ሪዲንግ ማቴሪያል ተጨማሪም ልሰጥ ይችላሉ ማለት ነው። እንደዚህ እናገናልኝ፣ ኢንቦክስ አድርግልኝ። እኔ እዚህ ጋር አንተ ጋር አርጊው ማድረግ ምናምን ፈልጌ አይደለም የገባሁት፣ ማወቅ ስለሆነ የምፈልገው ኢንቦክስ አድርግልኝ። ላብራራ ነበር እንደውም እንትን ካላልክ ማለት ነው in the process of orthodoxization and amharization the poor farmer from the north considers himself as superior than the rich man in the south. በጣም የሚገርም ነገር ነው ይሄ ነገር ማለት ነው። since he is from orthodox christianity and amhara ethnic group he considers himself as superior than rich man in the south ማለት ነው። ጥሩ ፕሪቪሌጅ ካለው፣ ጥሩ መሬት ካለው፣ ጥሩ ሀብት ካለው ሰው በላይ አንድ ሰው አማራና ኦርቶዶክስ በመሆኑ ምክንያት ብቻ ራሱን ትልቅ አድርጎ የሚያስብበት ዘመን ነበር። በዛን ጊዜ በጣም የሚያሳፍረው ነገር ማለት ነው ኢቨን ሳም ፒፕል ፍሮም ዘ ሳውዝ ቤግ ዘ ኖርዘርን ክርስቲያንስ ቱ ሜክ ዘም ኦርቶዶክስ ክርስቲያንስ ቢካውስ ክርስቲያን አይደንቲቲ ገቨርንመንታል ስርዓቱ ሀርሽ ስለነበረ ክርስቲያን አይደንቲቲ ካለ ከዛ ሴፍ ትደረጋለ። ሰው ወዶም ሳይሆን እንደው በቃ በወቅቱ የደረሰባቸው ከነበረው ሀርሽ ገቨርንመንታል ሲስተም ከጨቋኝ ስራ የተነሳ ከምደርስባቸው በደል የተነሳ ኦርቶዶክስ ከሆንኩ አይነኩኝም በምል አማራ ከሆንኩ አይነኩኝም በምል አማራ አርገኝ ኦርቶዶክስ አርገኝ ይል ነበር የምለው በእነዚህ ቅድም በነገርኩ በሶስቱ መንገድ ተረጋግጦ ትሪያንጉሌት የተደረገ ነው። በአረቡም ባለታሪክ ሰዎች በአውሮፓ ተጓዦች በኢትዮጵያ ክሮኒክል ጸሐፊዎች ጸሐፈ ነገስቶች ልበል በአማርኛ ይሻለኛል፣ ጸሐፈ ነገስቶች በእነዚህ በሶስቱም ጽሁፎች የተስማማ ነው። የሚገርመው ማለት ነው እነዚህ አንድ ላይ ሆኖ ነው በሶሻል ሳይንስ፣ በአንትሮፖሎጂ፣ በሂስቶሪ፣ ኢትኖግራፊ የሚጻፈው ማለት ነው። የዚህን ውጤት እኔ ጋር ስላለ በዚህ ማተር ላይ ደግሞ እኔ መምህርም ነኝ፣ የሶሻል አንትሮፖሎጂ መምህር ነኝ። ስለዚህ ማቴሪያሎች አሉኝ፣ በጣም ሪች ማቴሪያል አለኝ ብሰጥህና ብታነበው። ግን ስታነበው ኒውትራል ሆነ
በጤናማ አእምሮ ካልሆነ ችግር ይፈጥራል። ለምን? ለምሳሌ እኔ ሀዲያ ነኝ። ሀዲያ ስዳማን አርዶ ነበር የሚል መጽሐፍ ላይ ባገኝ ታሪክ እውነት ወይም ውሸት ስለመሆኑ አስቤ እኔ ሀዲያ ስለሆንኩ በቃ ሀዲያ አርዷል እያለ ይሄ መጽሐፍ ስህተት ነው እያልኩ ማነብ ከሆነ ስህተት ነው። እንደዛ አይነበብም። ይሄ ጥልዝነት ነው የሚሆነው። ለእኔ ነው የምልህ። አድርጎ ከሆነ አድርገዋል፣ ካላደረገ አላደረገም። አሁን በርካቶች ሚዲያ ላይም ሲቀርቡ የምንመለከተው ትርክት ነው፣ አማራን እንደዚህ ለማለት ትርክት ይላሉ። የተፈጸሙ ነገሮችን ከማስረጃ ጋር የተቀመጡ ነገሮችን ሁሉ ትርክት ነው፣ ውሸት ነው፣ አማራን ለማረድ የተፈጠረ ነገር ነው ብሎ ለመደበቅ ይሞክራሉ። ኖ ሂስትሪ ላይ እነዚ ነገር አንተ አላደረግከው። በእኛ ባህል በአባት ኃጢአት ልጅ አይኮነንም ነው የሚባለው። ስለዚህ አንተ አላደረግከው። ለምሳሌ አንተ አማራ ብትሆን ምኒልክ መማራ ቢሆን ምኒልክ ጡት ቆረጠ ቢባል አንተ ምን አገባ? በአንተና በምኒልክ ዘመን ከአንድ ሴንቸሪ በላይ ጊዜ አለ። አንድ ክፍለ ዘመን በላይ ጊዜ አለ። አንተ ሌላ ሰው ነህ። አንተ አትቁረጥ እንጂ ጡት። አንተ ጡት ልጅ ስትሆን ጠብተሃል። አሁን የምስትን ጡት ልጆች ይጠባሉ። እናት ጡቷን ይዛ ትመርቃለች። እንዳድያ ባህል ከሆነ በእናንተ ላቀም በቃ ይሄ ነው። አትቁረጥ ይህን ጡት በቃ እንጂ አንተ ምን አገባ? ምኒልክ ስለቆረጠ ሲኦል የሚገባ ከሆነ ሲኦል የሚገባው እሱ ነው። ይሄ አሁን ምኒልክን በቦክስ ድበለው ብለው የለም፣ ሞቱ አፈር ውስጥ ነው ያለው፣ አልነካው። ስለዚህ ግን እኔ የምኒልክን ስህተት መናገር ይችላለሁ። ስናገር ግን ምኒልክ እኔ ጎሳ ወይም እኔ ዘር ስለሆነ እኔ ከአማራ ነኝ እሱም ከአማራ ስለሆነ ምኒልክ ጡት ቆረጠ የሚል ትክክለ ታሪክ ቢሆን እንኳን ትርክት ነው ብዬ ደብቃለሁ ብትል ችግር ነው የምትፈጥረው። እንደውም ምክንያቱም እንደ ምኒልክ ማድረግ ስለሚፈልግ ያኛውን ማመን አይፈልግም። ስውር በሂድን አንድ ይህንን መፈጸም ይፈልጋል ብዬ እንዳስብ ይገደዳለሆነ እንደዛ እንዳልሆን እኔም ያው በዚሁ አንተንም ኮሜንት እያደረኩ ታደርጋለህ። አይደለም አንተ እንደ ታሪክ አስተማሪ መሊ፣ አንተ እንደ ታሪክ አስተማሪ እንደ አንትሮፖሎጂ አስተማሪነት ላይክ እኔ ለምሳሌ ለአንተ አንድ ሊትሬቸር ፕሬዘንት ባረግልህ፣ ኦሮሞ እንደዚህ እንደዚህ አድርጓል፣ ሀዲያ እንደዚህ እንደዚህ አድርጓል ብዬ ፕሬዘንት ባረግልህ አንተ እንዳልከው በኤቪደንስ የተደገፈ ማለት ነው ሁዌቨር አውተር ኢዝ አክሴፕት ታደርጋለህ። ያን ሊትሬቸር አንድ መጽሐፍ ወስደህ ስታነብ መጀመሪያ እንደ መጽሐፍ ታነበዋለህ። ካነበብኩ በኋላ የመጽሐፉን ሪሊያቢሊቲ ለማረጋገጥ የምትጠቀምባቸው ነገሮች አሉ። ለምሳሌ መጽሐፉ የተጻፈበት ዳታ ኮሌክሽን ቴክኒክ ምንድን ነው? ሶርሶቹ ምንድን ናቸው? ዳታ ሶርሶች ፕራይመሪ ነው ሰከንደሪ ነው? ሶርስ ብሎ የተጠቀመው ራሱ ከነማን ነው? የትኞቹ መጽሐፍትን የተጠቀመው? እሱ የተጠቀማቸውን መጽሐፍ ፋርዘር ሪፈር ማድረግ ሊኖር ይችላል። ፕራይመሪ ሶርስ ነው ካለ ደግሞ ከሰው አፍ በአፍ የወሰደ ከሆነ ደግሞ አንዳንድ ሰዎች የራሳቸውን ታሪክ አግዝፈው ሌላን አሳልሰው ሊናገሩ ይችላሉ። ከተሳሳቱ ሰዎች ለምሳሌ ከሀዲያ መረጃ ልትሰበስብ መጥተ ሀዲያን የማይወክል ሀዲያም ሆኖ ሀዲያን የማያውቅ ወይም ደግሞ ሀዲያ ያልሆነ ሰው ስለ ሀዲያ ጥሩ አመለካከት የለውን ሰው ኢንተርቪው ልታደርግ ዝም ብለህ ብታስቆመው እና እንዴት ነበር ሀዲያ ከየት ነው የመጣው ብትለው ሀዲያ እኮ ዝም ብሎ ከመሬት ውስጥ የወጣ ነው ምናምን ልል ይችላል። አንተ እሱን ወስደህ ብትጽፍ የአንተ መጽሐፍ እያነበብኩ ትክክል ነው ብዬ አላምንም ማለት። ስለዚህ ዳታ ኮሌክሽን ቴክኒኩ ምን ነበረ? ምን አይነት ነው? ዳታ ሶርሶች እነማን ናቸው? ይሄ ነገር ደግሞ በሌሎች መጽሐፍቶች ላይ ሰፖርት ተደርገዋል ወይ? ለዚህ ነው ቅድም ሶስት ሶርስ የጠቀስኩ በትንሹ ማለት ነው። ዩሮፒያን ትራቨለርስ የጻፉት ጽሁፍ ከአረብ ሂስቶሪያንስ ጋር ይመሳሰላል ወይ? አረብ ሂስቶሪያንስ የጻፉት ነገር ደግሞ ከክርስቲያን ክሮኒክለርስ ወይም ከጻፈ ነገስቶች ጋር፣ ጻፈ ነገስት ማለት የንግስታትን ገድል የሚጽፉ ብሎ የሚጽፉ ማለት ነው ለተከታዮቻችን። የእነዚህ ሶስቱም ይስማማል ወይም ብለውን ማየት ራሱ አንድ ነገር ነው። ሶስቱም ይስማማ ከሆነ ከተለያየ ሶርሶች ከተለያየ ምንጮች መጥቶ የጻፉ ሰዎች የጻፉት ነገር የሚመሳሰል ከሆነ ለሪሊያብሊቲ ወይም ለተአማንነቱ የተጠጋ ነው በጣም። ስለዚህ አንተ አሁን የምታመጣልኝ መጽሐፍ ካነበብኩ በኋላ እነዚህን ነገሮች አጣራለሁ። አንድ ይሄ ጽሁፍ እዚህ መጽሐፍ ላይ ያለው በሌሎች ጽሁፎች፣ በሌሎች መጽሐፍት፣ በሌሎች ሰዎች ተደግመዋል ወይ ተናግረዋል ወይ አለ ወይ? አንድ ሁለተኛ፣ በዚህ መጽሐፍት ውስጥ ምን አይነት ዳታ ኮሌክሽን ቴክኒክ፣ ዳታ መረጃ አሰባሰብ ዘዴ ተጠቅሟል? ሁለት ምንጮቹ ምንድን ናቸው? ፕራይመሪ ሶርስ ምንድን ነው? ሴኮንደሪ ሶርስ ምንድን ነው? ፕራይመሪ ላይ ብቻ ነው ወይ? ሴኮንደሪ ሶርስ ላይ ብቻ ነው? ሌላ ደግሞ የሪሰርቸር ባያዝ የሚባልም ነገር ለምሳሌ አንድ ስልጤ ወንድማችን መጽሐፍ ጽፏል። ምን ብሎ መሰለ የሚጽፈው እንደው የኛ ጎሳ ነው ብዬ ብነግርህ እንደው ለአንተ ያው ሀዲያ ውስጥ ብዙ ጎሳዎች አሉና መጽሐፍ እየጻፈ ምን ይላል? ሀዲያ ውስጥ ቦያሞ እና ሶሮ የሚባሉ ጎሶች ሁሌ ይዋጋሉ ይላል። ይቅርታ አድርግልኝና በደንብ ስማ። የሀዲያ ልጆች አሁን ይስቃሉ እዚህ ጋር የሚያውቁት ነገር ስላለ
በወያሞ እና ሶሮ የሚባሉ ጎሳዎች ሁሌ ነው በሀዲያ ውስጥ የሚጓጉት። ይሄ ጥሩ አይደለም ለሀገር አንድነት ምናምን ይላል መጽሐፍ ውስጥ እኮ ነው። ግን በወያሞ ሶሮ የሚባል ጎሳ እና በወያሞ የሚባል ጎሳ አንድ ነው። ሶሮ በወያሞ ነው። እሱ አሁን ሊገልጽ የፈለገው ሁለት ጎሳዎች ሀዲያ ውስጥ ይጣላሉ ብሎ ለመግለጽ በውሸት ፈልጎ ነው። ግን አልቻለም። ወይ ኢንቴንሽናሊ ዲስቶርት እያደረገ ነው፣ ወይም ደግሞ መረጃ ሰጡ ሰዎች አያውቁትም። ወይ ዝም ብሎ ሀዲያን ከማያውቅ ሰው መረጃ ወስዱ ነው። ይሄ መጽሐፍ ችግር እንዳለበት ወዲያው ትረዳል። ይሄ ማለት ሌሞስ መጨሰ ገባ ሀዲያ ውስጥ ሌሞ እና ግንዶ የሚባሉ ጎሳዎች ይዋጋሉ ብል ግንዶ ሌሞ ነው። አይ አላ ስተዋል ማለት ነው ሰው ወይ ደግሞ ወንድም ለአንተ እንዲገባክ ማለት ነው። ኢትዮጵያ ውስጥ አሁን ጎጃምና ባህር ዳር የሚባሉ ሰዎች ይዋጋሉ ብሎ ብል ባህር ዳር ጎጃም ውስጥ ነው ያለው። አይ እንደዛ አይነት ስህተቶችን ገና ስታነብ ታውቃለህ ማለት ነው። እና መጽሐፍት ላይ አለ ተጽፏል ተብሎ ብቻ ሳይሆን መጽሐፉ ራሱ ምንድነው? ሌላ መጽሐፍ አለ፣ አንድ ኢትዮጵያነት እና ስልጤነት የሚባል መጽሐፍ በዚሁ እንደ መርቅ ነው ይጽፋሉ መሰለኝ፣ ይቅርታ አድርጉልኝ። እና ሙሉ ኢትዮጵያ የስልጤ ነው ይላል መጽሐፉ ላይ። ምንድን ነው ያልኩት? ሙሉ ኢትዮጵያ የጥጋጥጉ እስከ ዘይላ ወደብ ድረስ ሄዶ እስከ ሙቃዲሾ ድረስ እስከ ኬንያ ድረስ በጋምቤላ አድርጎ እስከ ደቡብ ሱዳን ካይሮ ድረስ የስልጤ ነው ይላል መጽሐፍ ውስጥ። ከዛ እንዴ በቃ የከባድ ህዝብ ነው እንደ ብዬ ሶርስ ላይ ሴት ሶርስ ምንም የለም፣ ምንጭ የለም። ምንድነው ምንጩ? አምስት ዓመት የኢህአዴግ መርሃ ግብር ምናምን የሚል የጠቀስኩ አምስት ዓመት የኢህአዴግ መርሃ ግብር የኢህአዴግን መርሃ ግብር ይዘረዝራል እንጂ የስልጤን የድሮ ጂኦግራፊ አይዘረዝርም። አየ ስለዚህ መጽሐፍ ማለት የሆነ ወረቀት ላይ በኮምፒውተር ተጽፎ ፕሪንት ተደረገ ጽሁፍ ብቻ ሳይሆን ውስጡ ላይ ያስቀመጣቸው ሳይቴሽኖች ኢንቴክስት ሳይቴሽን ኤንድ ሬፈረንስ ሬፈረንሱ ላይ ያስቀመጣቸው ሰዎች ደግሞ ትሄዳለን ለማመልከት እነሱን ሄደት ዌብሳይት ላይ ሊሆን ይችላል፣ በመጽሐፍትም ያንተንም ደግሞ እነዛን ሪፈር አድርገህ የመድረስ አቅምህንም ይጠይቃል። እና በዚያም ናለው እንጂ አንተ አሁን ባልከኝ አንድ ሰው ኦሮሞ እንዲህ ነው ወይ ሀዲያ እንዲህ ነው ብሎ መጽሐፍ ጽፎ ቢያመጣ ቶሎ አላምንምም ውሸት ነውም ለማለት አልቸኩልም። አሁን በነገርኩ በስፋት በነገርኩ መንገድ አጣራለሁ። ተረዳሁክ? እሺ፣ ከመውጣቴ በፊት የመጨረሻ ጥያቄ፣ ኢትዮጵያ የራሷ ካላንደር አላት ሁሉም የሚለውን እንትን ታምናለህ ወይስ አታምነው? ኢትዮጵያ የራሷ የሆነ የቀን መቁጠሪያ ካላንደር አላት ብለህ ታምናለህ አታምንም? አላምንም። ሶ የኢትዮጵያ ቋንቋ አንተ ከኮፕቲክ ቸርች ነው የመጣው ብለህ ነው የምታምነው? ካላንደሩን ልመልስልህ። ኢትዮጵያ የራሷ የሆነ ካላንደር ኢትዮጵያ የፈለሰፈችው ሲጀመር ኢትዮጵያ ማንነት ከምን ነው የሚጀምረው? ኢትዮጵያ የብሔር ብሔረሰቦች ድምር ውጤት ነች እንጂ ኢትዮጵያ የሚባል አንድ እንደ እንጨት የቆመ ሂደ የምትነካው ነገር የለም። ኢትዮጵያ ሀዲያ እዚህ አለ፣ አማራ እዚህ አለ፣ ጎንደር፣ ትግራይ እዚህ አለ፣ 86ቱም ብሔረሰቦች ባሉበት አሉ። እና በስራና በአንዳንድ ምክንያት አንዱ ሌላ ቦታ የሚኖርም እንዳለ ሁሉ በየቦታው አለ። ወይም በአጭሩ በዚህ ሰዓት ላይ 13 ክልሎች አሉ። 13ቱም ክልል ተደምሮ ኢትዮጵያ ይባላሉ። እና ታዲያስ ኢትዮጵያ የራሷ ካላንደር አላት ለማለት ከዚህ 13ቱም ክልል የመነጨ ነገር ቢኖር ነው። አሁን ላይ የኢትዮጵያ ተደርጎ የሚቆጠር አለ ማለት እና የኢትዮጵያ አለ ማለት ይለያል። አሁን በሰዓት በባለቤትነት የተያዘው ለምሳሌ አሁን እንትን አንድ ራስ እዚህ ልጠይቅ፣ የኢትዮጵያ ካላንደር ተብሎ የሚታወቀው ባለቤትነቱ የማን ነው? የኢትዮጵያ ካላወቅ እንደ ልመልስልህ ኖ። አይ እየጠየቀኝ ነው አመሌ፣ የኔን ኦፕኒን ነው እየነገርኩ ጠይቀኝ። ጠይቅ እኮ መልስ እየሰጠው እኮ ምናልባት ካልገባ ብዬ ለመጠረ ነበር። እሺ፣ በደንብ የኢትዮጵያ ካላንደር ተብሎ የሚገለጸው የኦርቶዶክስ ነው፣ ባለቤትነቱም የኦርቶዶክስ ነው። ባይዘ ዲስቶርት ብታደረግ ብትነካ ኦርቶዶክስ ትነሳለች። መስቀል የኦርቶዶክስ ነው፣ ዩኔስኮም ለም ጭምር ተመዝግቧል። ያ ካላንደርም በዛው ስር ተመዝግቧል። የጎንደር ካስትል ሲመዘገብ ጎንደር ላይ የሚታየው ትልቁ ግንብ ብቻ አይደለም የተመዘገበው፣ የነ በካፋ የነ ፋሲለደስ ምናምን ብቻ አይደለም የተመዘገበው። ፋሲለደስ በሚባለው ግንብ ውስጥ ያለው ግቢ ውስጥ ያለው ብቻ አይደለም፣ ያው በአካልም ስላየሁት እሱ ብቻ አይደለም። በጎንደር ውስጥ ያሉ ግንቦች ሁሉ ጎንደር ከስትል በሚል ተመዝግበዋል። ስለዚህ እንደ አዲስ ማስመዝገብ አትችልም። ልክ እንደዛው የኢትዮጵያ ኦርቶዶክስ ማነው የኢትዮጵያ ካላንደር የሚባለው የኦርቶዶክስ ባለቤትነት ላይ ያለ ነው። ለሙስሊሙ አይሰራም፣ ለጴንጦ አይሰራም። በፈቃድ ላይ ዝም ብለን እንጠቀም ብለን በየዋህነት እኛ ጽንፈኛ አለመሆንና ዝም ብለን ልስ ያለውን እንጠቀም ማለት እንጂ ሙስሊም ያላዋጣው ጴንጤ ያላዋጣው ሌላውን የማይመለከተው የኦርቶዶክስ ነው። አንድ በል የኦርቶዶክስም ደግሞ ሆኖ የኢትዮጵያ ኦርቶዶክስ ኦሪጂኔት የተደረገው በኢትዮጵያ ኦርቶዶክስ ሳይሆን ኢትስ ኮፒድ ፍሮም ኮፕቲክ ኦርቶዶክስ ማለት ኮፕቲክ ቸርች ማለት ከግብፅ ኮፒ የተደረገ ነው። ይህንን እሱንም መረጃ ልሰጥ ይችላለሁ ወይም ደግሞ ታውቀዋለህ ማለት ነው።
ይሄ ጳጉሜ የሚባለው ራሱ አምስቱም ቀን እዛ ላይም አለ። አንድ ስድስት አንድ አምስት የሚሆነው በኮፕቲኩም እንደዛ ነው፣ በዚህም እንደዛ ነው። ግን ችግሩ ኢትዮጵያ ውስጥ ኢትዮጵያ የተለየች የገነት ጫፍ የእንትን እንደዚህ ምኑ ምን ምን ሁሉን ነገር መጽሐፍ ቅዱስ ላይ ያለውን ስቶሪም ሁሉ ወደ ኢትዮጵያ ለማምጣት መሞከር፣ ሁሉን ነገር የኢትዮጵያ ለኦሪጂናል ተደረገ አድርጎ ለመግለጽ መሞከርና ምናምን መሰል ነገሮች አሉና ይሄ ነው ችግሩ እንጂ ትክክለኛ ማስረጃ የሚያመለክተው አሁን የተናገርኩትን ነው። የትም ብትሄድ ይሄ ከካለንደር እንደውም በቃ ላስፋውና ለማንኛውም ኢትዮጵያ የሆነ የሁሉንም ሃይማኖቶች የሚይዝ ሙስሊሙን፣ ክርስቲያኑን በክርስትና ውስጥም ብዙ ዲኖሚኔሽኖች አሉ። ካቶሊክ አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ሐዋርያት የሚባሉ አሉ፣ ብዙ አለ። አልጨረስኩም ሁሉንም እና የነዚህን ሁሉ ጨምሮ ዋቄፈታን ጨምሮ ሀዲያ የሀዲያ ሃይማኖት ብቻ የሆነ አለ፣ አሁንም ያው እየሞተ ያለ እንጂ ፈንዳን ነው የሚባል እምነት። የነዚህን ሁሉ ጨምሮ ኢ አማኑንም ጨምሮ ሁሉን የሚያስማማ ካለንደር ኢትዮጵያ ውስጥ የለም። ያው ብዙ ሀገራት ላይም የለም። የለም ማለት እንዴት አኩሙዴት ታደርገዋለህ? መሌ እንዴት አኩሙዴት ታደርገዋለህ? አሁን ለምሳሌ ካላንደር ስንል ላይክ አሁን ለምሳሌ ዛሬ የሆነ ቀን ነው፣ ዛሬ መስከረም 1 2016 ከሆነ ኢትስ አ ኮምባይኔሽን ኦፍ ትሪ ፊገርስ አለ። መስከረም አንድ አለች፣ ወሩ አንድ አለ፣ ከዛም 2016 አለ። ሶ እነዚህን እንዴት ነው አኮሙዴት ልታደርጋቸው የምትችለው? የእያንዳንዱን ብሔረሰብ ቁጥር እናስገባው የምትል ከሆነ እና ደግሞ በዚሁ አያይዘ የምትመልስልኝ ኢትዮጵያ የራሷ የሆነ ካላንደር ከሌላት የትኛው ዓመት ላይ ነን አሁን ለአንተ ማለት ነው? እኛ ኢትዮጵያውያን እንደውም ከፈለግኩ እኔ እንዲህ ልገልጽ ልችላለሁ፣ ይመሻል ይነጋል በቃ አለቀ ልል ይችላለሁ። ግን ለመቁጠር እንድመች፣ ለስርዓት እንድመች፣ ለተለያዩ ነገሮች ስለምጠቅም ግሪጎሪያንንም ልንጠቀም እንችላለን። አሁን እኛ ዩኒቨርሲቲ ላይ የምንጠቀመው ግሪጎሪያን ካላንደርን ነው፣ የኢትዮጵያ የሚባለውን አይደለም። ግን የኢትዮጵያን ማነው የቅድም የኦርቶዶክስ ያልኩት ማነው የኦርቶዶክስን የኢትዮጵያ አድርገን መጠቀማችን አይጎዳንም፣ ክፉ ነው እያልኩ አይደለም። ለስርዓት ለመቁጠር ለምን ለምን ለቀጠሮ ለመያዝ ደሞዝ ቢቀለም 30 ቀን ሰርተ ደሞዝ የሚከፈል በዛ ተቆጥሮ ነው እና ቸርች የምንሄደው ይሁድ ብለን በዛ ቆጥረን ነው። ለብዙ ነገር ይጠቅማል። ይጠቅማል ማለት እና ባለቤትነት እኔ አሁን እኮ የማን ነው የምለውን ነው እየተናገርኩ ያለሁት። አንጠቀም ክፉ ነው እያልኩም አይደለም እና መጠቀም ክፋት የለውም። ይተጠቀማል ማለት ግን አንተ ፈጥረህ ማለት አይደለም። ደግሞ ካላንደርም የግድ ዋን የሆነ ማለት ዩኒፎርም ካላንደር ሊሆን አይገባም። ለምሳሌ የአማራ ያልኩት እንቁጣጣሽ አንድ ቀን የሚከበር ነው፣ የሆነ ሰዓት ላይ ገብቶ በአንድ ቀን ተከብሮ የሚያልቅ ነው። የሀዲያ ያወደ ግን አንድ ቀን አንድ ሰዓት ላይ በአንድ ቀን ላይ አይደለም የሚከበረው፣ ወቅቱ ነው እና ሶስት ሳምንት አካባቢ ነው የሚከበረው የሆነ ሰዓት ላይ። አሁን ለምሳሌ ዛሬ በነገራችን ላይ በዚሁ አጋጣሚ የሀዲያ ልጆች እንኳን ደስ አላችሁ፣ ፉሊታኮ ዛሬ ጀምሯል። ፉሊታኮ ማለት የሀዲያ ወጣቶች ዋሽንት እየነፉ የአሁድ እየገባ ነው ብሎ የሚያበስሩበት ነው። አሁን ያበስራሉ። ከዛ በኋላ ከዛሬ እንደዚህ በእኛ ፎርም ሲቆጥር ማለት ነው። የግድ በቁጥር አይደለም እኮ የግድ ተመሳሳይ መሆን የለበትም። የእያንዳንዱ ህዝብ ወቅቶችን ቀናትን የሚቆጥርበት አቆጣጠር የተለያየ ነው። አንድም ሊሆን ይችላል፣ የተለያየም ሊሆን ይችላል። እንደኛ ይሁን ብሎ ማለት ኤትኖሴንትሪዝም ይባላል። ኤትኖሴንትሪዝም ማለት ወይም ኤትኖሴንትሪክ ሰው ሁሉን ነገር ከሱ ካልቸራል ፖይንት ኦፍ ቪው መረዳት ይፈልጋል። አንተ አማራ ከሆንክ አማራ ካለንደር እንደሚቆጥር አንተ ሀዲያም እንደሚቆጥር መፈለግ፣ አማራ የሆነ ነገር ኤክስፕሬስ እንደሚያደርግ ሀዲያም እንደዛ እንዲገልጽ መፈለግ እና መጠበቅ እና እንደዛ ሳይሆን ሲቀር ስህተት ነው ብለህ መቀበል፣ ለመረዳት ለመቀበል መቸገር፣ ካልቸር ሾክ ውስጥ መግባት፣ እንዴት እንደዚህ ይሆናል አይባ። የሀዲያ ወቅት ነው እኛ የምንቆጥረው። እኛ አንድን ቀን አንድን ሰዓት አይደለም ወቅት ነው የምንቆየው የምንቆጥረው እና የአሁድን የዘመን መለወጫችንን ስናከብር ራሱ ወቅት ነው የምንቆጥረው። ወቅቱ ወደፊት ሊገፋም ይችላል፣ ወደኋላ ይመጣል። ለምሳሌ ሲዳማን የሲዳማን ጫንባር ላይ የተመለከተ እንደሆነ መች እንደሆነ አይታወቅም፣ ቀኑ አይታወቅም። ለምን ቀኑ አይታወቀው? ለምን ሮብ ቀን ተብሎ ወይ ደግሞ መስከረም አምስት ተብሎ አምስት ላይ ይከበር? አይደለም። ኢንዲፔንደንስ ኦን ሉናር ካለንደር ነው የነሱ ጥቅምትና ጨረቃን አይተው የእስልምና ደግሞ አሁን ለምንድነው ረመዳን ነው ምንድነው? ሙስሊሞች እርዱኝ፣ በዓሉ ጾም ፍቺ ላይ ዛሬ ነው አይ ነገ ነው ቆዩ በቴሌቪዥን ጠብቁ የሚባለው ለምንድነው? አየህ፣ ወጥ የሆነ ካለንደር የምጠቀመው አሉ፣ ደግሞ እንደዚህ ፍሉድ የሆነ የምጠቀመው አሉ። ከጨረቃ ማውጣት እና መግባት ጋር
ከክረምት የሚቆይ ከሆነ ዝናብ የዝናብ ወቅት የሚቆይ ከሆነ እንደዚህ የሚቀያየሩም አሉ። እና ዝም ብሎ መቀበል እኮ አይከፋም። በቃ እንደዛ ዝም ብሎ መቀበል ነው። ምናልባት ጥያቄህም በደንብ ግልጽ ስላይደለ ብዙ ደቂቃ ያስኳችሁ መሰለኝ። ለነበረኝ ጊዜ በጣም ነው የማመሰግነው። ግን ያው እዚህ ጋር በጣም መጨቃጨቅ ምናምን ጥሩም ስለማይሆን ጀስት አርጊው ለማድረግም ስለማይመች ያልካቸው መጽሐፎች ልከልኝ፣ ሪፈር አለኝ። አንተ እንደ አንትሮፖሎጂ መምህርነትህ፣ እኔ ደግሞ በተቻለ መጠን የተወሰነ ቢሆን አነባለኝ። በዛ መሰረት ኢቪደንስ ይዘን ፐርሰን ቱ ፐርሰን ማለት ነው። አይ እዚህ ጋር ሳይሆን ፐርሰን ቱ ፐርሰን አርጊው አድርገን አንደርስታንዲንግ እንዲኖረን ነው የምፈልገው። ሶ ኔክስት ታይም እንገናኛለን ብዬ አስባለሁ። እንዳጠቃላይ ግን ያው እየወጣውም ስለሆነ ኢትዮጵያን እንወዳታለን። በየትኛውም ብሄር ውስጥ ያሉ ሰዎችም ሃይማኖት ውስጥ ያሉ ሰዎችም ብንሆን ችግር የለብኝም፣ ግን ለኢትዮጵያ ሰላሙን ያምጣልን እና ቴንክ ዩ በጣም አሜን አሜን። እና በጣም አመሰግናለሁ በጨዋነት ያወራኸው። እንደውም ብዙ ነገር ላይ ተግባብተናል ይመስለኛል። ልዩነትን ብኖር ደግሞ ናቹራል ነው። ልዩነት ራሱ እኮ ቢዩቲ ነው። ስለዚህ ተመሳሳይ ሀሳብ ቢኖረንም ግድ አይደለም እና በተለያየ ባህል አድገን የተለያየ ትምህርት ባክግራውንድ ኖሮን በእምነትም የተለያየ ኖረን እንደዚህ መቀመጥና መነጋገር መቻል ራሱ ልለመድና ልበረታታ የሚገባ ነገር ነው። እና በጣም አመሰግናለሁ። ሀይ በለኝ እና የቴሌግራም ቁጥር እንትን ብዬ የቅድሙን የቴሌግራፊክ ሪዲንግ ማቴሪያል ብሰጥህ፣ ያው መቼም ያንን አሁን ያልኩትን ነገር ብቻ አይደለም የሚያበራው፣ ብዙ ነገሮችም ስላሉ ሌሎችን ነገር ትረዳለህ። እና ሀይ በለኝ ለማለት ነው። አመሰግናለሁ። መልካም ጊዜ ለአንተ። ብራዘር ወየ ወየ ማልዬ አለው ጀነራል ማኔጀር፣ እንግዲህ ጥያቄ ያለው ሰው ሌላ የምታስገባው አለ ወይስ እንጠቅልል? አይ ብናጠቃልል አይሻልም? አንተም ደክመሃል፣ ብዙ ልጆች ተምረዋል፣ ብዙ ተረድተዋል። አንደኛ ይሄን ላይ ዳውንሎድ አድርጌ ዩቱብ ላይ ስለሚወስደው ከመጀመሪያ ያልነበራችሁ ሰዎች አሁን በትንሹ ሶስት ሰዓት አካባቢ አይሆንም ጀነራል፣ ከመጀመሪያ ጀምሮ እንደ ሬዲዮ ጀምረን እኮ ሙዚቃ ከመጋበዛችን ጀምሮ እስካሁን የቆየ ነው። ከሶስታችሁም ሊበልጥ ይችላል እና ዩቱብ ቻናላችን ላይ ይህንን እና ከዚህ በፊት በላይቭም ኦፍላይን የተቀዱ ቪዲዮዎችን ታገኛላችሁ። እንደገና ደግሞ የአሁድን በተመለከተ የአሁድ ከመስቀል ጋር ይገናኛል ወይስ አይገናኝም? የአሁድ መስቀል ድሮ ለምን ይባል ነበር? ለምን አሁን የአሁድ ብቻ ይባላል? እንደገና የአሁድ ጣዖት አምልኮ ነው ወይስ ክብረ በዓል ብቻ ዘመን መለወጫ ብቻ የሚሉ ነገሮችን መልሽ ያለው ኢንተርቪው ሰጥቻለሁ ከጋዜጠኛዋ ኒና ጋር ማለት ነው፣ በሀዲያ ሚዲያ ውስጥ። ስለዚህ ቪዲዮ አሁን ወደ 7 ጂቢ ነው አሁን አፕሎድ ተደርጎ ኦልሞስት አልቋል። ታይትል ምናምን ተሰጥቶ ፐብሊሽ ማድረግ ነው የሚቀረው እና ይችን ላይቭ ከጨረስኩ በኋላ ማነው ከዘጋው በኋላ ዩቱብ ላይ ያቺ ቪዲዮ ትወጣለች። ስለዚህ ያቺ ቪዲዮ ሁላችሁም ተጋብዛችኋል፣ ስሙ። ይህንንም ላይቭ